በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ ያሰራርና ያባላት ስነጓር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 239 የተገኙ ስለሆነ ምላተ ጉባኤ ተማልቷል። በዛሬው ዕለት የተያዙ አጀንዳዎች አንደኛ የምክር ቤቱ ሁለተኛ ዓመት የሥራ ዘመን 28ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ ትስስር ረቂቅ አዋጅን አስመልክቶ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቅ፣ ሶስተኛ የፌዴራል ፍርድ ቤቶች የአስተዳደር ሰራተኞች መተዳደሪያ ደንብ አስመልክቶ የህግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ ደንቡን ማጽደቅ፣ አራተኛ የኢትዮጵያ ዜና አገልግሎት የሰራተኛ አስተዳደር ደንብ መርምሮ ማጽደቅ፣ አምስተኛ የምክር ቤቱን የ2015 በጀት ዓመት ማጠቃለያ ሪፖርት ማዳመጥ ናቸው። በዚህ መሰረት አጀንዳ 1 የምክር ቤቱ ሁለተኛ ዓመት የሥራ ዘመን 28ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። ቃለ ጉባኤ ላይ የሚቀርቡ እርማቶች ወይም ማስተካከያዎች ካሉ ከሌሉ የ28ኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ? ድምጽ ታቀበው? የለም። ስለዚህ የ28ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምጽ ጸድቋል። አጀንዳ 2 የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ ትስስር ረቂቅ አዋጅን አስመልክቶ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ያቀረበው ሪፖርትና የውሳኔ ሀሳብ መርምሮ አዋጅን ማጽደቅ ነው። በዚህ መሰረት የቋሚ ኮሚቴ ሰብሳቢ የተከበሩ ዶክተር ነገሪ ሌንጮ ወደ መድረኩ እንዲመጡ ጋብዛለሁ እና እንዲሁም ውሳኔውን እንዲያቀርቡ። አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ሰኔ 30 ቀን 2015 ዓመተ ምህረት የውሳኔ ሀሳብ ቁጥር ዳሽ 2015 የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ ትስስር ረቂቅ አዋጅ ቁጥር 17/2015 አስመልክቶ በሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴና በኢንዱስትሪና ማይዲን ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ። ክፍል አንድ ሪፖርት አንድ መግቢያ። የፍድሪ ስድስተኛው ዙር የተወካዮች ምክር ቤት በሁለተኛው ዓመት የሥራ ዘመኑ መጋቢት 21 ቀን 2015 ዓመተ ምህረት ባካሄደው 12ኛ መደበኛ ስብሰባ የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ ትስስር ረቂቅ አዋጅ ላይ የመጀመሪያ ንባብ ካካሄደ በኋላ ረቂቅ አዋጅ ቁጥር 17/2015 ሆኖ ለዝርዝር እይታ ለሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ እና በተባባሪነት ለኢንዱስትሪና ማይድን ጉዳዮች ቋሚ ኮሚቴ መመራቱ የሚታወስ ነው። በመሆኑም ቋሚ ኮሚቴዎቹ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 እንደተሻሻለው ቁጥር 7/2010 አንቀጽ 172 ንዑስ አንቀጽ 2 መሰረት የሚከተለውን ሪፖርትና የውሳኔ ሀሳብ አቅርበዋል። ሁለት በረቂቅ አዋጁ የምርመራ ሂደት የተከናወኑ ዋና ዋና ተግባራት። ሁለት አንድ ቋሚ ኮሚቴው መጋቢት 26 ቀን 2015 ዓመተ ምህረት ባካሄደው ስብሰባ ረቂቅ አዋጁ በዝርዝር በማየት በተከበረው ምክር ቤት በመጀመሪያው ንባብ ትኩረት እንዲደረግባቸው የተለዩና በቋሚ ኮሚቴው የተነሱ ነጥቦች ላይ የመጀመሪያ ውይይት አድርጓል። ሁለት ሁለት ቋሚ ኮሚቴዎቹ ሚያዝያ 12 ቀን 2015 ዓመተ ምህረት ባካሄዱት የጋራ ስብሰባ ረቂቅ አዋጁን በዝርዝር በማየት የተከበረው ምክር ቤት ባደረገው ውይይት ከሁለቱም ቋሚ ኮሚቴዎች ጋር በጋራ በተለያዩ ነጥቦች ላይ
የመጀመሪያ ውይይት አድርጓል። ለሶስት ቋሚ ኮሚቴዎቹ ግንቦት 17 ቀን 2015 ዓ.ም ተመረጠ በአካሄዱ ስብሰባ በረቂቅ አዋጁ ላይ ዝርዝር ውይይት በማድረግ ለአስረጂዎች መቅረብ የሚገባቸው ጥያቄዎችና አስተያየቶች ላይ ከምክር ቤቱ የሕግ ባለሙያዎች ጋር በጋራ ተወያይቷል። ሁለተኛ ቋሚ ኮሚቴዎቹ ግንቦት 21 ቀን 2015 ዓ.ም ተመረጠ ያስረጂ መድረክ በማዘጋጀት ከትምህርት ሚኒስቴር ከተጋበዙ ከፍተኛ የሥራ ኃላፊዎችና ባለሙያዎች ጋር ውይይት አድርጓል። በውይይቱም ያስረጂ የሥራ ኃላፊዎቹ ስለ ረቂቅ አዋጁ አስፈላጊነት ገለጻ ያደረጉ ሲሆን ለቀረቡላቸው ጥያቄዎችና አስተያየቶችም በቂ ምላሽና መብራሪያ ሰጥቷል። የውይይቱ ቃለ ጉባኤ አባሪ ተደርጓል። ሁለተኛ በመቀጠልም ቋሚ ኮሚቴዎቹ ግንቦት 23 ቀን 2015 ዓመተ ምህረት የፋዊ የህዝብ መድረክ በማዘጋጀት ከትምህርት ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴር ከማይድን ሚኒስቴር ከስራና ክህሎት ሚኒስቴር እና ከኢንዱስትሪ ሚኒስቴር የሥራ ኃላፊዎችና ባለሙያዎች ይፋዊ የህዝብ ውይይት ላይ በአካል እንዲገኙና እንዲወያዩ የተጠሩ ሲሆን በአካል መገኘት ያልቻሉ በስልክ በኢሜይልና በምክር ቤቱ ድህረ ገጽ ላይ ጥያቄና አስተያየታቸውን እንዲልኩ በኢትዮጵያ ብሮድካስቲንግ ኮርፖሬት ጥሪ እንድተላለፍ ተደርጎ የነበረ ሲሆን በዚህ መሰረት በይፋዊ የህዝብ ውይይት ከተለያዩ ባለድርሻ አካላት ለተነሱላቸው ጥያቄዎችና አስተያየቶች አስረጂዎቹና ስራላፊዎቹ ተገቢውን ምላሽና መብራሪያ ሰጥተዋል። የውይይት ቃለ ጉባኤ አባሪ ተደርጓል። 26 በመቀጠልም ቋሚ ኮሚቴዎቹ ሰኔ 7 8 እና 16 ቀን 2015 ዓ.ም ተመረጠ በይፋዊ የህዝብ ውይይቱ ላይ የተነሱና በረቂቅ አዋጁ በማሻሻያነት ሊካተቱ የሚገባቸውን አስተያየቶች የመለየትና የማደራጀት ሥራ ሰርቷል። 3 በውይይቱ ላይ የተገኙ አስረጂ ስራላፊ እና ስራላፊዎች አንድ ክቡር ፕሮፌሰር ብራውን ነጋ የትምህርት ሚኒስትር ሁለት ክቡር ዶክተር ሳሙኤል ክፍሌ በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ደኢታ 3 ዶክተር ሰለሞን ቢኖር በትምህርት ሚኒስቴር ምርምርና ማህበረሰብ ጉድኝት መሪ ስራ አስፈጻሚ 4 አቶ ሽመል ተሾሜ ዳንኤል በትምህርት ሚኒስቴር የተቋማት ትስስርና ቴክኖሎጂ ሽግግር ዴስክ ኃላፊ 5 አቶ ዘይድ አባዲ የትምህርት ሚኒስቴር ከፍተኛ ባለሙያ 6 ወይዘሮ መሰረት ደርቤ የትምህርት ሚኒስቴር ከፍተኛ ባለሙያ 7 አቶ ተካልኝ ባህሩ የትምህርት ሚኒስቴር ከፍተኛ ባለሙያ 8 አቶ መዝገነ ሰፋ የትምህርት ሚኒስቴር ከፍተኛ ባለሙያ 4 በምርመራ ሂደት የተለዩ ዋና ዋና ጭብጦች 4-1 እንደ ሀገር የተጀመረውን ትምህርትና ስልጠና ጥራትና ተገቢነት ማረጋገጥ ለታሰበው ሁለንተናዊ ብልጽግና ወሳኝ በመሆኑ 4-2 የትምህርትና ስልጠና ጥራትን ለማረጋገጥ የተማሪዎችና ሰልጣኞች የተግባር ትምህርትና ስልጠና ወይም ኢንተርንሺፕ የማመረና ሰልጣኞች የኢንዱስትሪ ተሞክሮና ጉድኝት ወይም ኤክስተርንሺፕ የኢንዱስትሪ ሙያተኞች በትምህርትና ስልጠና ተቋማት የሚያበረክቱት የተግባር ትምህርትና ስልጠና ጠቃሚ በመሆኑ 4-3 የትምህርትና ስልጠና ተቋማት ከኢንዱስትሪ ጋር በመተሳሰር ምርምር ቴክኖሎጂ ሽግግርና የማማከር ስራዎች ማከናወን ስለሚጠበቅባቸውና ተወዳዳሪ ኢንዱስትሪ ለመገንባት ለኢንዱስትሪ ብቁ የሰው ኃይል ችግር ፈቺ መፍትሄና ቴክኖሎጂ የማመንጨት ተልእኮ ያላቸው በመሆኑ 4-4 የከፍተኛ ትምህርት ቴክኒክና ሙያ ስልጠና ምርምር ተቋማትና ኢንዱስትሪ ትስስር በጋራ ተጠቃሚነትና የተስስር አካላትን ንቁ ተሳታፊነት የሚጠይቅ በመሆኑ 4-5 በአገራችን ብሔራዊ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ላይ የተመላከቱ የተስስር ቁልፍ ጉዳዮችን በሕግ መደንገጉ ተገቢነት ያለው በመሆኑ የሚሉ ነጥቦች በጭብጥነት ተለይቷል። 5 በረቂቅ አዋጁ ላይ የተደረጉ ማሻሻያዎች 5-1 በረቂቅ አዋጁ ትርጉም አንቀጽ 2 ንዑስ አንቀጽ 1 የማማከር አገልግሎት የሚለው ትርጉም ላይ የከፍተኛ ትምህርት መምህራን ከሚለው በማስከተል ቴክኒክና ሙያ ስልጠና ተቋማት በሚል ተስተካክሏል። ቀሪዎቹ
عندك لم تكتلاشو أنكس ولت نيوز أنكس ولت أنكس ولت نيوز أنكس سوست أنكس ولت نيوز أنكس أرت بماهون باللبت كتلوال مكنياتهم تكنك النامويا تقواماتن عندميا كاتت قلت لما أدرك تفلقونه أمس ولت يركيك آجو أنكس ولت نيوز أنكس أمس يجارا تكباراوي مرمر يملو ترقم لاي كفتنيا تمرت كملو كتلو يتكنك النامويا يمل هرك اندي تشمر تدرقوال مخنياتهم تكنك النامويا تقواماتنم اندميا كاتت قلت لما درق تفلقون أمس صوست كاركيك آجو أنكس ولت نيوز أنكس أمس كتلو عدس ترقم أنكس ولت نيوز أنكس الدس مالتم يتببر سلطانا يمل هرق اندي كاتت تدرقوال كاريوچو عندك لم تكتلاتشو تكامتوال بزي مسارت أنكس ولت نيوز أنكس الدس يتببر سلطانا مالت يسلطان يونيوكت كيلوتنا أملكاكت لما قلبت بما سلطان يتقوامات يمست أون مسارتاوي سلطانا بندوسري كمست أو تقبار تقور سلطانا غار بما كناجت بتببر يمس يمسات أود يسلطنا زدينو أم سرت بركيك أواجو أنكس ولت نيوز أنكس الدست بتستكاكلو أنكس ولت نيوز أنكس سبات إندستري يملو ترجم لاي بمنجستاوي يالهوني كملو بمكتل درجيتوش يملو درجيت بالبيت النصر يمجنو كملو يمجن تتري توقعهم هنا لتسسر سراوج بتببرنا بقولنيت مسرات يميتشل يامراج زرف ويم عقل قلو سج إدريجيت ويم تقامنو بمل تستقاك الوال مكنياتهم اندوستري يملو قال خاصة بوغار تزاماج لما درق تفلقونو أمست أمست بركي قواجو أنكس قلت نيوز أنكس سبات ينبرو بتستقاك الو أنكس قلت نيوز أنكس سمنت خونو باللبت اندكتل تدرقوال أمست سدست بركيك أواجو أنكس ولت نيوز أنكس من تينبرو أنكس ولت نيوز أنكس زيت إن بمهون يتستكاك كله سيهون أي مراوني برت مالت يقل قالوت مسكر ورقة كملة وقتلو يميج أمر هونو بتسسر سرا وقت يميجن مبتنو يمل عرفتنا قر تجمروال مكنياتهم بتسسرو يميكاتت يا أمراوي نبرت تكبارين بايبلت قلت لما درك بما سفلقونه آمي السبات بركيك أواجو أنكس ولت نيوز أنكس زيت أن ينبرو أنكس ولت نيوز أنكس السر بمهون يتستكاك كلاسي هون بكفتن ياتمرت كملو قتلو نا فدل وتو باتكنك النامويا يمل حارك تجمرال منقست هاوي بالهون رجيت يمد درك كملو عرفتنا قر بفيت يا أينت إن يملك على توج تكاتو حسابو كتلوال مكنياتهم تكنك إن مويا يملون لما جلس إن يمرم برديقاف كجنزة بوتشي بعينت أمر مهونون لما جلسناه أم السمنت بركة أواجو أنكس ولت نوس أنكس السر ينبرو يمرم رنا لمات يملوك على توج إنديوتو تدرقوال مكنياتهم بترقم لاي ماسكمتو أسفلاغي بعلم هونونو أمس زيتن بركيك آجو أنكس ولت نيوز أنكس أسران ينبرو تسسر يملو قال بتستكاكلو أنكس ولت نيوز أنكس أسران هونو ياساب ماسكاكاوش تدرقو بت عند مكتلو تستكاكلو قال أنكس ولت نيوز أنكس أسران تسسر مالد بكفتن ياتمرت بتكن كنا مواسلتنا برمرمر تقو آماتنا بندوسري مكاكل بزيا واج بتنرقق وقتا جاوش بغارة تدقا منت مرهوج يمكادو يتماريو جنا سلطانيوش يتقبار تمرتنا سلطانا انترنشيب يممراننا سلطانيوش يندوسري تموكرونا قرينيت اكسترنشيب يندوسري مواتنيوت بتمرتنا سلطانا تقوامات يميا بركتوت يتقبار تمرتنا سلطانا انا بتببر يمكاهد يمرمر تكنولوجي شققر እና የማማከር ስራዎች ጉድኝት ስራዎች ነው ምክንያቱም ተሰስሩን በተብራራ ሁኔታ መዘርዘር ተገቢነት ያለው በመሆኑ ነው አምስት ተሰር
برقيق آجو أنكس ولت نيوز أنكس أسرا سبات ينبرو بما الشاشل بتستكاكل وأنكس ولت نيوز أنكس أسرا لتهنو اندستكاكل تدرقوال بزي مسرد أنكس ولت نيوز أنكس أسرا ولت يتسسر مكر بيت وي مكر بيت مالد بزي آواج أنكس أمست يتملكتون يتسسر كالاتين يكفينا تسسرون ببلاينت يميمرا أدرجاج السيهون بزي آواج أنكس أرات نيوز أنكس عند مسرد يتقوى قوامينو مكنياتهم بمجم مرياو ريكيك ترقم لاي يتسسرون مكربيت بقلس سلم ما يسكمت باقبابو ما ملاكس سلاس فلقينو عمس تسراند بركيك اواجو انكس ولت نيوز انكس را ولت ينبرو ما شاشا بمادرق بتستكاكلو انكس ولت نيوز انكس اسرا سوستونو اندم مكتلو تقامتوال بزي مسرد انكس ولت نيوز انكس اسرا سوست يتسسر أكالات مالت يتسسر وانا توانيان سيونو النرسوم كلمات كرة تستاتشو يكونومي سيكتر مري مترابيتو جنة تتري تقوامات يمنغست يلمات رجيتوج يكسنية تمر تقوامات يمرم مر تقوامات يماسلت انيا تقوامات يقل لمراتنا أقل قلوستي رجيتوج يفدرالنا كل نقل مكربيتنا زرف مهبرات منغست هاويال هونو هاقر بكل رجيتوج يمويان الناس فيك ما يبرت إن ليلوج بمكر بيتو يمكاتتو ناتشو مكنياتهم لتسسرو أسفل لاقي يهونو ولونم توانيان بزرزر ماسك أمتو تقبين نتيالو بمهونونو أمس تسراولت بركيك أواجو أنكس ولت نيوس أنكس راسوست كوشي كار يملو ترقم واتو عدس نيوس أنكس ولت نيوس أنكس رارت أنكس ولت نيوس أنكس أسرارت هونو كفتنيا تمرت يملو ترقم تكاتو عندما كتلو تكامتوال بزي مسرات أنكس ولت نيوس أنكس أسرارت كفتنيا تمرت تقوام مالت بمنغست وين بقل بالبيت النسر يمتدر درنا بتلايو يتمرت مسكوش بقل ممرق عنا دهير مرقا يدقري مرها قبروش يميسد يطلعت النامر مرنا يما برسب قليني سراوچن يميسرا تقوامنو مكنياتوم كوجيكر يملو قال بممريا يمشفن بمهونونا بمتكو يكفتنيا تمر تقوام يترقم كفل أكال مهونو تقبين نتيالو بمهونونو أمس أسراسوس بركيك آجو نيوس أنكس ولت نيوس أنكس رارت ينبرو بتستكاكلو أنكس ولت نيوس أنكس رامستونو إننا تستكاكلو عندما كتلو عند قبات درقوال بزي مسرات أنكس ولت نيوس أنكس رامست يمرمر تقوام مارت بلجيو تاليكو تدرايتو مرمرنا يمام ما كرقر قلوت يميا كناون مالتنو مكنياتهم كدام تكتل لما استبقلنا يمرمر تقوامو يمام ما كر سرانم اندم سرا قلس لما درق بما اسفلقونو عمست اسرارت برقي قواجو انكس ولت نيوس انكس رامست تكنيك النامو ياسلتنا ينبرو بتستكاكلو انكس ولت نيوس انكس راسدست بمهون عندما كتلو تستكاكلوا بزي مسرد أنكس ولت نيوس أنكس راس الدست تكن كنا مو سلطانا مالت بمدبنيانا مدبنيا بعال هوني يتمرتنا سلطانا سرعات بتلايو يمو عينتوج كدرجة ولت اسك سوستنيا دقري بالو درجة وج تمرتنا سلطانا بمستد يوكاتن كيلوتننا يمو عسلنا مقبارن بما قلبتنا بمو يابيك آتم الزنا بما الرقاقت لس رازق جو يمد الرقبت يتمرتنا سلطنا زرف مالتنا مكنياتهم بتمرتنا سلطنا بوليسي لاي يتك أمتو موسر سلال لبتنا عمست أسرا عمست برقيك عواج أنكس أولت نيوز أنك أسرا سردست كريميا يمستو فلاغوت يملو وطو كاريوچو اندك دم تكتلاتشو كتلالو مكنياتهم بيان دانداتشو يتسسر أكالات تقبارنا حلاف النسر يتقلص بمهنونو عمس أسراس الدست بركي قواجو أنكس علامة يالنبرو بمهنو أنكس خست علامة هنو عند الدس أنكس اندقبا تدرقوال بزي مسرد يركي قواجو أنكس خست يتبس أمنت وسن ينبرو حساب أنكس هنو تشغاشو يكتلا أنكس خست የተስስሩ ዓላማ የተስስራዎችን ሀገራዊ የልማት አጀንዳን ባገናዘበ መልኩ በቅንጅት በወጥነት
በተጠያቂነትና በብቃት በመተግበር ውጤታማነትን የጋራ ተጠቃሚነትን ሀገራዊና ዓለም አቀፋዊ ተወዳዳሪነትን ማረጋገጥ ነው። ምክንያቱም በአዋጁ ላይ የተሰስሩን ዓላማ ማስቀመጥ ጠቃሚ ሆኖ በመገመቱ ነው። በረቂቅ አዋጁ ክፍል 2 ስለ ተግባርና ኃላፊነት የሚለው ምዕራፍ ስር ያለው የተሰስሩ አካላት የወል ተግባርና ኃላፊነት የሚያብራራው የረቂቁ ምዕራፍ ወደ ክፍል 3 እንዲሸጋሸግ የተደረገ ሲሆን በነባሩ ክፍል 3 ስለ አምራዊ ንብረትና የቴክኖሎጂ ሽግግር የነበረው ወደ ክፍል 4 እንዲካተት ተደርጓል። በነባሩ ረቂቅ ክፍል 4 የዕውቅናና የመበረታቻ ፍርዓት የተቀመጠው ምዕራፍ ክፍል 5 ሆኖ ተሸጋሽጓል። የነባሩ ረቂቅ ክፍል 5 የተስስር ምክር ቤት ስለማቋቋም የሚደነግገው ክፍል 2 በመሆን እንደ አዲስ እንዲስተካከሉ ክፍል 6 ልዩ ልዩ ድጋጌዎች የሚለው ባሉበት እንዲቀጥሉ ተደርጓል። 517 በረቂቅ አዋጁ አንቀጽ 4 የተስስሩ የወል ተግባርና ኃላፊነት የሚል የነበረው አንቀጽ 8 በመሆን አዳዲስ ንዑስ አንቀጾች ተጨምረውና የነበሩት ተሻሽለው እንደ ቀደም ተከተላቸው ከንዑስ አንቀጽ 1 እስከ 9 ድረስ ያሉ ተግባራቶችን በመጨመር እንደሚከተለው ተስተካክሏል። አንቀጽ 8 የተስስሩ አካላት የወል ተግባርና ኃላፊነት ንዑስ አንቀጽ 1 ለተስስሩ ውጤታማነት የሚሆን አድራጃትና ምቹ ሁኔታ የመፍጠር ንዑስ አንቀጽ 2 የተስስሩ ስራ በየዘርፉ ውጤታማ እንዲሆን የመተግበር የመከታተልና ተግባራዊነቱን የማረጋገጥ ንዑስ አንቀጽ 3 የተስስሩ አካላት ስለምኖራቸው ግንኙነትና ተስስሩን ለማጠናከር የሚያስችሉ የውስጥ መመሪያ የማውጣት የማሻሻል ተግባራዊነቱን የመከታተል የማረጋገጥና ምላሽ የመስጠት ንዑስ አንቀጽ 4 ከተስስሩ አካላት ጋር መረጃዎችን መለዋወጥ የሚያስችል ስርዓት የመፍጠር ንዑስ አንቀጽ 5 የተስስር እቅድ ክትትልና ግምገማ ስርዓት መዘርጋትና በየደረጃው ላለው ለተስስሩ አስተባባሪ ሪፖርት ማቅረብ ንዑስ አንቀጽ 6 የተስስር አካላትን መደበኛ ስራ በማያስተጓጉል አግባብ መሰረት ልማቶችን ማስተሳሰር ቅርታ ለተስስር ስራዎች አገልግሎት እንዲውል ማድረግ ይቅርታ ንዑስ አንቀጽ 7 በተስስሩ የሚሳተፉ የተቋሙ ማህበረሰብ በተስስር ምክንያት የምታወቅ የሌሎች ተቋማትን ምስጥር የመጠበቅ መብትና ግዴታን የሚደነግግ የውስጥ ፍርዓት የመዘርጋት ንዑስ አንቀጽ 8 በየዘርፉ ለሚፈጠሩ የተስስር ግንኙነቶች አስፈላጊውን ድጋፍና ክትትል ማድረግና ለምክር ቤቱ ሪፖርት የማቅረብና ንዑስ አንቀጽ 9 ሌሎች ተስስሩን ውጤታማ ለማድረግ የሚረዱ ስራዎችን የመፈጸም ተግባርና ኃላፊነት ይኖራቸዋል። ምክንያቱም በተስስሩ አካላት መካከል ግልጽ የሆነ የወል ተግባርና ኃላፊነት ለማስቀመጥ ነው። 518 በረቂቅ አዋጁ አንቀጽ 5 እና 6 የነበሩት ተጣምሮ የከፍተኛ ትምህርት ተቋም ተግባርና ኃላፊነት የሚል አዲስ አንቀጽ 9 ሆኖ ከንዑስ አንቀጽ 1 እስከ 7 እንደ ቀደም ተከተላቸው ተቀምጧል። ንዑስ አንቀጽ 1 በተቋማዊ የስትራቴጂ ሰነዶች ውስጥ የተስስር ስራን የማካተት ንዑስ አንቀጽ 2 የተስስር ስራን ለመስራት የሚያስችል የሰው ኃይልና በጀት የመመደብ የተስስር ገቢን የማስተዳደርና የአሰራር ስርዓት የመዘርጋት ንዑስ አንቀጽ 3 በተስስሩ ሂደት የማህበረሰቡን ችግር ትኩረት ሰጥቶ መፍታትና ተጠቃሚነትን የማረጋገጥ ንዑስ አንቀጽ 4 በምክር ቤቱ የተለዩና ቅድሚያ ተሰጣቸውን የተስስር ተግባራት መሰረት በማድረግ የተቋሙን የተልእኮ ልየታ ከግምት ውስጥ በማስገባት እንዲሁም የቁልፍ ባለድርሻ አካላትን ተሳትፎ በሚያረጋግጥ አግባብ የማቀድና የመተግበር ንዑስ አንቀጽ 5 በተስስር የሚከናወን ምርምርና ፈጠራ በተስስሩ ለማሳካት የተለዩትን የባለድርሻ አካላት ፍላጎት ታሳቢ ያደረገ መሆኑን የማረጋገጥና አስፈላጊውን ፈንድ በጋራ ማፈላለግ ንዑስ አንቀጽ 6
በትስስሩ የሚከናወኑ ተግባራት ለትምህርትና ምርምር ጥራት ለማህበረሰብ ግንኙነት ለኢንዱስትሪዎችና ኢንተርፕራይዞች ውጤታማነት በሚያግዝ አግባብ መተግበሩን ማረጋገጥ ንዑስ አንቀጽ 7 በትስስር የሚገኝ የአእምሯዊ ንብረት መብት ጸንቶ ስራ ላይ ባሉ ህጎችና የትስስሩን አካላት መብትና ጥቅም በሚያስጠብቅ አግባብ ለትምህርታዊ አገልግሎቶች የማዋል ምክንያቱም ቀድሞ የነበሩት ንዑስ አንቀጾች የከፍተኛ ትምህርት ተቋማት በትስስር አዋጁ ላይ ያላቸው ሚና በአግባቡ የሚገልጽ ባለመሆኑ ከላይ በሰጠው መልኩ ማስቀመጡ ፋይዳው ከፍ ያለ በመሆኑ ነው። 519 የረቂቅ አዋጁ አንቀጽ 7 የነበረው የምርምር ተቋም ተግባርና ኃላፊነት በተሰካከለው አንቀጽ 10 በመሆን አዳዲስ ንዑስ አንቀጾች እንደቀደም ተከተላቸው ከንዑስ አንቀጽ 1 እስከ 7 አካቶ አዲስ በአዲስ መልክ እንደሚከተለው ተስተካክሏል። በዚህ መሰረት አንቀጽ 10 የምርምር ተቋም ተግባርና ኃላፊነት የምርምር ተቋም የሚከተሉት ተግባርና ኃላፊነት ይኖራል። ንዑስ አንቀጽ 1 ትስስርን በአደረጃጀትና አሰራር ደግፎ የማከናወን ንዑስ አንቀጽ 2 በትስስር የሚፈጠር ገቢን ለማስተዳደር የሚያስችል ግልጽ ተጠያቂነትና ውጤታማነት የሚያረጋግጥ ስርዓት መዘርጋት ንዑስ አንቀጽ 3 በትስስሩ የሚከናወኑ ተግባራት የኢንዱስትሪውንና የማህበረሰቡን ችግር በሚፈታ አግባብ እንዲሸጋገር ስርዓት መዘርጋቱን ማረጋገጥ ንዑስ አንቀጽ 4 በምክር ቤቱ የተለዩና ቅድሚያ የተሰጣቸውን የትስስር ተግባራት መሰረት በማድረግ የቁልፍ ባለድርሻ አካላትን ተሳትፎ በሚያረጋግጥ አግባብ የማቀድና የመተግበር ንዑስ አንቀጽ 5 በትስስር የሚከናወን ምርምርና ፈጠራ በትስስሩ ለማሳካት የተለዩትን የባለድርሻ አካላት ፍላጎት ታሳቢ ያደረገ መሆኑን የማረጋገጥና ንዑስ አንቀጽ 6 በትስስር የሚገኝ የአእምሯዊ ንብረት መብት ጸንተው ስራ ላይ ባሉ ህጎችና የትስስሩን አካላት መብትና ጥቅም በሚያስጠብቅ አግባብ ለቀጣይ ምርምር አጀንዳ በሚውል አግባብ የመጠቀም ምክንያቱም የምርምር ተቋም ተግባርና ኃላፊነት በግልጽ ማመላከቱ ተገቢነት ያለው በመሆኑ ነው። 520 በረቂቅ አዋጁ አንቀጽ 8 የቴክኒክና ሙያ ስልጠና ተቋም ተግባርና ኃላፊነት የሚለው በተስተካከለው አንቀጽ 11 በመሆን አዳዲስ ንዑስ አንቀጾችን እንደቀደም ተከተላቸው ከንዑስ አንቀጽ 1 እስከ 7 ድረስ በማካተት እንዲስተካከል ተደርጓል። በዚህ መሰረት አንቀጽ 11 የቴክኒክና ሙያ ስልጠና ተቋም ተግባርና ኃላፊነት የቴክኒክና ሙያ ስልጠና ተቋም የሚከተሉት ተግባርና ኃላፊነት ይኖራል። ንዑስ አንቀጽ 1 ትስስርን በአደረጃጀትና አሰራር ደግፎ የማከናወን ንዑስ አንቀጽ 2 በትስስር የሚፈጠር ገቢን ለማስተዳደር የሚያስችል ግልጽ ተጠያቂነትና ውጤታማነት የሚያረጋግጥ ስርዓት የመዘርጋት ንዑስ አንቀጽ 3 ለውጤታማ የኢንዱስትሪ ኤክስቴንሽን የተግባር ልምምድ የማማከር ስራና የትብብር ስልጠና አፈጻጸም የሚሆን ምቹ ተቋማዊ አካባቢ የመፍጠርና የትስስሩ አካላት ያላቸውን መሰረተ ልማት ለጋራ ስራ እንዲጠቀሙ የማድረግ ንዑስ አንቀጽ 4 በትስስሩ የሚከናወኑ ተግባራት ለስልጠናና ክህሎት ልማት እንዲሁም በአካባቢው ላሉ ጥቃቅንና አነስተኛ ኢንተርፕራይዞች ማደግና ተወዳዳሪ መሆን በሚያግዝ አግባብ መተግበሩን የማረጋገጥ ንዑስ አንቀጽ 5 የትስስሩ አካላት ለጋራ ምርምር ስራዎች አመቺ እንዲሆን ማበልጸጊያ ማዕከላትን የመፍጠር ንዑስ አንቀጽ 6 በትብብር የሚከናወን የትብብር ስልጠና ፈጠራ ቴክኖሎጂ ሽግግርና ኢንዱስትሪ ኤክስቴንሽን እንዲሁም የማማከር አገልግሎት ንዑስ አንቀጽ 7 በትስስር የሚገኝ የአእምሯዊ ንብረት መብት ጸንቶ ስራ ላይ ባሉ ህጎችና የትስስሩን አካላት መብትና ጥቅም በሚያስጠብቅ አግባብ ለስልጠናና ክህሎት ግንባታ አገልግሎቶች የማዋል ምክንያቱም የቴክኒክና ሙያ ስልጠና ተቋም በትስስር ተግባራት ላይ ያላቸውን ተግባርና ኃላፊነት በሚያረጋግጥ መልኩ ማስቀመጡ ጠቃሚ በመሆኑ ነው። 521 በረቂቅ አዋጁ አንቀጽ 9
የኢንዱስትሪ ተግባርና ኃላፊነት የሚለው አዲስ አንቀጽ 12 ሆኖ ከአዲስ አንቀጽ 1 እስከ 5 ባለበት እንዲቀጥል ተደርጓል። ምክንያቱም የኢንዱስትሪ ተግባርና ኃላፊነትን ከተስስሩ ጋር የተጣጣመ ሆኖ በመገኘቱ ነው። 5:22 በረቂቅ አዋጁ አንቀጽ 10 የነበረው የመንግስት የልማት ድርጅት ተግባርና ኃላፊነት የሚለው በተስተካከለው አንቀጽ 13 በመሆን በነባሩ አንቀጽ 10 ንዑስ አንቀጽ 1 የነበረው አንቀጽ 13 ንዑስ አንቀጽ 1 ሆኖ ባለበት ሲቀጥል ቀሪዎቹ ንዑስ አንቀጾችን እንደ ቅደም ተከተላቸው ተሻሽሎ ከንዑስ አንቀጽ 1 እስከ 4 በመሆን ተካተዋል። አንቀጽ 13 የመንግስት የልማት ድርጅት ተግባርና ኃላፊነት የመንግስት የልማት ድርጅት የሚከተሉት ተግባርና ኃላፊነት ይኖራል። ንዑስ አንቀጽ 1 ከከፍተኛ ትምህርት ከቴክኒክና ሙያ ስልጠና ከምርምር ተቋማትና ከኢንዱስትሪ ጋር ጠንካራ ግንኙነት የመፍጠርና በቅንጅት የመስራት ንዑስ አንቀጽ 2 ከአመታዊ መደበኛ በጀታቸው ውስጥ ለተስስር ስራዎች በጀት የመመደብ ዝርዝሩ በምክር ቤቱ ተዘጋጅቶ ገንዘብ ሚኒስቴር በሚያወጣው መመሪያ ይወሰናል። ንዑስ አንቀጽ 3 በምክር ቤቱ የሚወሰኑትን የተስስር ቅድሚያ ትኩረት ጉዳዮች ለየታ ላይ የመሳተፍና ተግባራዊነቱን የመደገፍ ንዑስ አንቀጽ 4 ከሀገሪቱና ከልማት ድርጅቱ የእድገት አጀንዳ ጋር የተጣጣሙ ከሌሎች የተስስር አካላት ጋር በመተባበር ለምርምር ቴክኖሎጂ ሽግግር ትኩረት በመስጠት ለከፍተኛ ትምህርት ቴክኒክና ሙያ ስልጠና ፕሮግራሞች አግባብነትና ጥራት እንዲሻሻል በማድረግ ብቁ የሰው ሀብት ልማትና ኢንዱስትሪ ተወዳዳሪነትን ለማረጋገጥ የበኩሉን መወጣት። ምክንያቱም የመንግስት የልማት ድርጅቶች በትስስሩ ላይ ከሌሎች የትስስሩ አካላት ጋር የሚጋሯቸውን ኃላፊነቶችን ግልጽነት ባለው መልኩ ለማስቀመጥ ነው። 5:23 በረቂቅ አዋጁ አንቀጽ 11 የነበረው የትምህርት ሚኒስቴር ተግባርና ኃላፊነት የሚለው በተስተካከለው አንቀጽ 14 በመሆን አዳዲስ ንዑስ አንቀጾችን እንደ ቅደም ተከተላቸው ከንዑስ አንቀጽ 1 እስከ 5 ድረስ በማካተት ተስተካክለዋል። በዚህ መሰረት አንቀጽ 14 የትምህርት ሚኒስቴር ተግባርና ኃላፊነት የትምህርት ሚኒስቴር ሀገራዊ የትስስር ስራዎች አስተባባሪ ሆኖ የሚከተሉት ተግባርና ኃላፊነት ይኖራል። ንዑስ አንቀጽ 1 በከፍተኛ ትምህርት ቴክኒክና ሙያ ስልጠና በምርምር ተቋማትና ኢንዱስትሪ በጋራ የሚካሄዱ የትስስር ስራዎችን ያስተባብራል፣ ድጋፍና ክትትል ያደርጋል፣ የትስስር ምክር ቤቱን በሰብሳቢነት ይመራል። ንዑስ አንቀጽ 2 ከትስስር አካላት ጋር በመሆን የትስስር ጉዳዮች ቅድሚያ ትኩረት አጀንዳ እና የትስስር ፍላጎትን በመለየት የትግበራ ስልት ይቀይሳል። ንዑስ አንቀጽ 3 የትስስር አካላት በምክር ቤቱ የተቀመጡ አቅጣጫዎችን በእቅድ አካቶ መተግበራቸውን ይከታተላል፣ ይደግፋል። የተሻለ አፈጻጸም ያሳዩትን ተሞክሮ ለሌሎች ያጋራል፣ የቁናና መበረታቻ ስርዓት ይዘረጋል። ንዑስ አንቀጽ 4 የትስስር ጉዳዮች አተገባበር የሚደነግግ ረቂቅ መመሪያ በማዘጋጀት ለትስስር ምክር ቤቱ ያቀርባል፣ ያጸድቃል፣ አተከባበሩን ይከታተላል። ንዑስ አንቀጽ 5 ትስስሩን ሊያጠናክር የሚችል ሀብት የሚመነጭበትና በትስስር አካላት ለሚከናወኑ ተግባራት የሚውልበት የትስስር ፈንድ አሰራር ስርዓት ይዘረጋል፣ ከምክር ቤቱ ጋር በመሆን ተፈጻሚ እንዲሆን ያደርጋል። ምክንያቱም ትምህርት ሚኒስቴር የትስስሩን ምክር ቤት በባለቤትነት ቢመራው በአዋጅ ከተሰጠው ተግባር አንጻር ፋይዳው ከፍ ያለ በመሆኑ ነው። 5:24 በረቂቅ አዋጁ ክፍል 3 ላይ የነበሩ ድንጋጌዎች ወደ ክፍል 4 እንዲመጡ የተደረገ ሲሆን ስለ አእምሯዊ ንብረትና የቴክኖሎጂ ሽግግር በሚለው ርዕስ ስር የሚከተሉት እንደ ቅደም ተከተላቸው ተካተዋል። በረቂቅ አዋጁ አንቀጽ 12 የነበረው የአእምሯዊ ንብረት አፈጻጸም በተስተካከለው አንቀጽ 15 የተተካ ሲሆን በረቂቅ አዋጁ አንቀጽ 13 የነበረው ንዑስ አንቀጽ 16 ሆኖ ንዑስ አንቀጾቹ እንዲወጡ ተደርጎ አንድ ሐሳብ ሆኖ እንዲስተካከል ተደርጓል። በዚህ መሰረት አንቀጽ 15 የአእምሯዊ ንብረት አፈጻጸም የትስስር አካላት በትስስር የሚገኙ የአእምሯዊ ንብረት ውጤቶች
ባለቤት ነት መብትና አስተዳደር ፍርዓት በተመለከተ ጸንቶ ባሉ ህጎች መነሻ ተስስርን ታሳቢ ባደረገ አግባብ ዝርዝር መመሪያ ያዘጋጃል። ምክንያቱም ካይምራዊ ንብረት ባለቤትነትና ፈጸመኳ ያለውን አተጋባበር በመመሪያ መወሰን አግባብ በመሆኑ ነው። አንቀጽ 16 ያይምራዊ ንብረትና የቴክኖሎጂ ሽግግር ድጋፍ ማይከል ስለማቋቋም የትስስር አካላት በትስስር የሚገኙ ያይምራዊ ንብረት ውጤቶች ባለቤትነት መብትና አስተዳደር ስርዓት የቴክኖሎጂ ሽግግር በተመለከተ ጸንቶ ባሉ ህጎች መነሻ ትስስርን ታሳቢ ባደረገ አግባብ ዝርዝር ስርዓት ይዘረጋል። ምክንያቱም ይህንን ጉዳይ በተመለከተ በህግ የተቋቋሙ ተቋማት ስላሉና የትስስሩ አካል በመሆናቸው ተጨማሪ ተቋም አስፈላጊ ሆኖ ባለመገኘቱ ነው። ከዚህም በተጨማሪ ሐሳቡን ለማቀናጀትና የቴክኖሎጂ ሽግግርን በመመሪያ ማካተት አስፈላጊ በመሆኑ ነው። 525 የረቂቅ አዋጁ አንቀጽ 14 ስለ ገቢ ክፍፍል የሚደነግገው አንቀጽ 17 ሆኖ ንዑስ አንቀጾቹ እንዲወጡ ተደርገው አንድ ወጥ ሐሳብ በመሆን ተሰራክሏል። አንቀጽ 17 የገቢ ክፍፍል በትስስር የሚገኝ የአምራዊ ንብረት ገቢን በሚመለከት በትስስር አካላትና ፈጠራ ባለቤቶች መካከል ፍትሃዊ የሀብት ክፍፍልን ባገናዘበ መልኩ ዝርዝር መመሪያ በትስስር ምክር ቤቱ ይወጣል። ምክንያቱም የትስስር ምክር ቤቱ ጉዳዩን በዝርዝር አይቶ መመሪያ ማውጣት አስፈላጊ በመሆኑ ነው። 526 በረቂቅ አዋጁ ክፍል 4 የእውቅናና የማበረታቻ ስርዓት ላይ የነበሩ ድንጋጌዎች ወደ ክፍል 5 እንዲሸጋሸጉ የተደረገ ሲሆን በዚህም መሰረት በረቂቅ አዋጁ አንቀጽ 15 የነበረው ለግል ኢንዱስትሪ የሚደረግ የእውቅናና የማበረታቻ ስርዓት በተስተካከለው አንቀጽ 18 ሆኖ ተጨማሪ ንዑስ አንቀጽ 3 ተጨምሮ እንደሚከተለው ተቀምጧል። አንቀጽ 18 ለግል ኢንዱስትሪ የሚደረግ የእውቅናና የማበረታቻ ስርዓት በትስስር የሚሳተፍ የግል ኢንዱስትሪ የሚከተሉትን እውቅናና ማበረታቻ ያገኛል። ንዑስ አንቀጽ 1 የግል ኢንዱስትሪ ከትስስሩ የሚያገኛቸው ጥቅሞች እንደተጠበቁ ሆነው ልዩ የእውቅና ሽልማትና ሌሎች ተገቢነት ያላቸው ትስስሩን የሚያጎለብት ማበረታቻ ሊያገኝ ይችላል። ንዑስ አንቀጽ 2 በዚህ አንቀጽ ንዑስ አንቀጽ 1 ላይ የተጠቀሰው እንደተጠበቀ ሆኖ ለትስስሩ መሳካት ድጋፍ የሚያደርግ በጋራ ስራው ላይ ተሳታፊ የሆነ ወይም ሳይሆን ወጪዎቹን በሙሉ ሆነ በከፊል የሚሸፍን የግል ኢንዱስትሪ የሚያገኘውን የማበረታቻ በተመለከተ ሚኒስቴሩ ለገንዘብ ሚኒስቴር እያቀረበ ያስወስናል። ንዑስ አንቀጽ 3 በግል ኢንዱስትሪ የተግባር ልምምድ ወቅት በተማሪዎች በሰልጣኞች ወይም በኢንዱስትሪ ንብረት ላይ ለሚከሰት ጉዳት ማካካሻ የኢንሹራንስ ሽፋን የሚገባ ሆኖ ወጪው ከትስስር ፈንድ የሚሸፈን ይሆናል። ዝርዝሩ ሚኒስትሩ ከሚመለከታቸው አካላት ጋር በሚያዘጋጀው መመሪያ ይወሰናል። ምክንያቱም በትስስሩ ለሚሳተፉ የግል ኢንዱስትሪ ማበረታቻ በገንዘብ ሚኒስቴር ማስወሰኑ ተገቢ በመሆኑና ለትስስሩ አገልግሎቶችን በሚሰጥበት ጊዜ ለሚደርሱ ጉዳቶች ተገቢውን ካሳ ማግኘት ስለሚገባቸው ነው። 527 በረቂቅ አዋጁ አንቀጽ 16 የነበረው ለግል ከፍተኛ ትምህርት ተቋም የሚደረግ እውቅናና ማበረታቻ የሚደነግገው አንቀጽ 19 በመሆን ለግል ከፍተኛ ትምህርት ተቋም የሚደረግ እውቅናና ማበረታቻ ከመለው ርዕስ ስር ንዑስ አንቀጾቹ ከመጀመራቸው በፊት በትስስር የሚሳተፍ የግል ከፍተኛ ትምህርት ተቋም የሚከተሉትን እውቅናና ማበረታቻ ያገኛሉ የሚለው መግቢያ ተጨምሮ ንዑስ አንቀጽ 1 ባለበት ይቀጥላል። ምክንያቱም በትስስሩ የሚሳተፉ የግል ከፍተኛ ትምህርት ተቋማትን የሚመለከት መሆኑን ለማመላከት ነው። 528
برقيق اواجو انقذ 17 ينبرو انقذ 20 هونو يتسسر ما برتاچان بتملكته بتجلصو رئيسو سيجمر بتسسر تساتافي لهونه يمل حرق تجمرو رئيسو باللبت يقتلال بتجمارنت اداردس انقذ 20 نيوز انقذ 3 ان 4 يملو نيوز انقذوچ تجمروال انقذ 20 بتسسر تساتافي لهونه تمراماري ويم يفطرا بالبيت يمدرج ايقناننا ما برتاجا بتسسر يمساتف تمراماري ويم يفطرا بالبيت عند اغبابنته يمكتلوتن ما برتاجا ياغنيا نيوز انقذ 1 بتسسر وست بكفتنيا تمرت تكنيكنا مويا سلطنا مرمر تقوام لمدرج مرمرنا فطرا سرا تمراماري كتقوامو بجت ውጪ ማለትም ከሀገር ውስጥ ወይም ከሀገር ውጭ የገንዘብ ድጋፍ የሚያስገኝ ከሆነ ከተገኘው ገንዘብ ተጠቃሚ ይሆናል ዝርዝሩ በመመሪያ ይወሰናል ኒውስ አንቀጽ 2 በዚህ አንቀጽ በኒውስ አንቀጽ 1 ላይ የተጠቀሰው የገንዘብ መጠን በፕሮጀክት ስምምነት ላይ በግልጽ መቀመጥ ይኖርበታል ኒውስ አንቀጽ 3 በሌሎች ጸንተው ባሉ ህጎች ለአካል ጉዳተኞች ሴቶችና ተጋላጭ ለሆኑ የማህበረሰብ ክፍሎች የምደረግ ልዩ ድጋፍ እንደተጠበቀ ሆኖ በተስስር ለምሳተፉ አካል ጉዳተኞች ሴቶችና ተጋላጭ ለሆኑ የማህበረሰብ ክፍሎች ተጨማሪ ድጋፍና ማበረታቻ የምደረግ ይሆናል ዝርዝሩ በመመሪያ ይወሰናል ኒውስ አንቀጽ 4 በዚህ አንቀጽ ተጠቀሱ ማበረታቻዎች እንደተጠበቁ ሆኖ በኤክስተርንሺፕ ለምሳተፉ ሙያተኞች በተስስር ያላችሁ አፈጻጸም ለደረጃ እድገትና ተጨማሪ ማበረታቻዎች እንዲውል ሊደረግ ይችላል ዝርዝሩ የተስስር አካላቱ በሰራተኛ አስተዳደር ህጎቻቸው ይወሰናሉ ምክንያቱም ተመራማሪ ወይም የፈጠራ ባለቤት ይውቅናና ማበረታቻ የሚመለከታቸው በተስስሩ ሲሳተፉ ብቻ በመሆኑ የሚወጡ ህጎች አካታችነትን ማረጋጋት ያሉባቸው በመሆኑና የምሰጠው ቁናና ማብረታቻ የምመለከተው በተስስሩ ተሳታፊ ለሆነ ተመራማሪ ወይም የፈጠራ ባለቤት መሆኑን ለማመልከት ነው 529 በረቂቅ አዋጁ ክፍል 5 የነበረው በተስተካከለው ክፍል 2 ሆኗል በዚህ መሰረት የነባሩ አንቀጽ 18 የነበረው ለሁለት ተከፍሎ አንቀጽ 5 እና አንቀጽ 6 ሆኖ ኒውስ አንቀጽ 1 ኒውስ አንቀጽ 2 ኒውስ አንቀጽ 3 4 5 በአዲስ መልክ ተጨምሯል በዚህ መሰረት አንቀጽ 5 የተስስር ምክር ቤት ማቋቋም ከከፍተኛ ትምህርት ከቴክኒክና ሙያ ስልጠና ከምርምር ተቋማት ከኢንዱስትሪዎችና ከመንግስት ከፍተኛ ስራ ኃላፊዎች የተውጣጣ የተስስር ስራዎችን በበላይነት የሚመራ የተስስር ምክር ቤት ከዚህ በኋላ ምክር ቤቱ እየተባለ የሚጠራ በዚህ አዋጅ ተቋቁሟል ምክንያቱም የተስስር ምክር ቤቱ መቋቋም አስፈላጊነቱን ከፍ ለማድረግና ከተስስሩ የተውጣጡ ባለድርሻ አካላት መካተታቸውን ለማሳየት ነው አንቀጽ 6 የምክር ቤቱ አባላት ኒውስ አንቀጽ 1 አስፈላጊውን ሲገኝ ምክር ቤቱ ሌሎች አባላትን የመጨመር ስልጣኑ ለተጠበቀ ሆኖ የሚከተሉት የምክር ቤት አባላት ይሆናሉ ኒውስ አንቀጽ 2 የምክር ቤቱ አባላት የሆኑት የተስስሩ አካላት የሚከተሉትን ያካትታል ሀለቷ ቅድሚያ ትኩረት የሰጣቸው የኢኮኖሚ ሴክተር መሪ መስሪያ ቤቶችና ተጠሪ ተቋማት ለየመንግስት የልማት ድርጅቶች ሀመርዋ የከፍተኛ ትምህርት ተቋማት ሜ የምርምር ተቋማት ሴ የቴክኒክና ሙያ ማሰልጠኛ ተቋማት ሬ የግል አምራችና አገልግሎት ሰጪ ድርጅቶች ሴ የፌደራል እና የክልል ንግድ ምክር ቤትና ዘርፍ ማህበራት ሼ መንግስታዊ ያልሆኑ ሀገር በቀል ድርጅቶች ቄ የሞያና ሲቪክ ማህበራት ምክንያቱም በምክር ቤቱ አደረጃጀት ውስጥ መንግስታዊና መንግስታዊ ያልሆኑ የዘርፉን ባለድርሻ አካላት በዚህ ተስስር ውስጥ ማስቀመጡ ጠቃሚ በመሆኑ ነው 530 በረቂቅ አዋጁ አንቀጽ 18 ንዑስ አንቀጽ 2 የነበረው አዲስ ንዑስ አንቀጽ 6 አንቀጽ 6 ንዑስ አንቀጽ 3 ሆኖ እንደምከተለው ተስተካክሏል አንቀጽ 6 ንዑስ አንቀጽ 3 ምክር ቤቱ
سبسابي مكتل سبسابي الناس عافية من ورهونه تمرت منستر يمكر بيتو سبسابي سيون كاليلو تيو يمكر بيتو أكالات مكتل سبسابي الناس عافية ينوروان مكنياتون تمرت منستر باواج كتر أسرولت سلساسوست أزبار ولتشي أسرارت كست أوتكبار النهلا في النت أنصار مكر بيتون ببلاي النت ممراتو سلسة من ابتنو عم سلسان بركيك أواجو أنك أسراس منت عدس كغبا ونيوز أنكس سوست كتلو عدس نيوز أنكس أنكس سدست نيوز أنكس عرات تجمروال بزي مسرات أنكس سدست نيوز أنكس عرات يمكر بيتون أدرجاجت إننا أسرارين يميوسر ززر ممريا بمنستر وتزقايتو يوتال مكنياتهم كاتمرت منستر على فينة قوايا ممريا أزقايتو ما صدق يالبت بمهونونو أمس الثلاثة أولد بركيك أواجو أنكس أسرازتين يمكر بيتو سلطاننا تكبار يملو ينبرو ينبرو بتستكاكلو أنكس سبات بمهون كانيوس أنكس عن إسكام مسيالو تكباراتن بما كاتت عندما كتلو تستكاكلو أنكس سبات يمكر بيتو سلطاننا تكبار مكر بيتو يمكتلو سلطاننا تكبار ينورال نيوس أنكس عن منغست بمياس كمتاتشو يتكرت مسكوش مسرات يتسسر استراتيجي كاوي اقراچاوچن ياسقمطال يتسسرون يكرنا فزاز امبابلاينت يكتاتلال يغمغمال نيوزن قسولت بتسسر اكالات باولنا بتناطل متكبر يميگباچون يتسسر گداوچ يليال بيقت تيزو بقنجيت مفصماچون يكتاتلال مشاشال بميگباچو گداوچ لاي اقراچا ياسقمطال نيوزن قسوس كتسسر أكالات يتشالي فزازم ياسمزق قبوتن تموكرو يكامرال لليلوش اندي تلالف يادرقال نيوس انكزارات يتسسر قدعوش وطيت عما تقبران يميا قزونا يميا ماكرو أكالاتننا قلس بوشن انداس فلاقنتو بمكر بيتو سبسباوش لاي ماساتفنا يوكاتنا لمداتشون اندي اقارو يوسنال نيوس انكزار مست ሌሎች የተስስሩን ዓላማ ለማሳካት የሚያግዙ ተግባራትን ያከናውናል ምክንያቱም የተስስሩ ምክር ቤት ተግባርና ኃላፊነት በግልጽ ማስቀመጡ ለተስስሩ ሚናው ከፍ ያለ ስለሆነ ነው 533 በረቂቅ አዋጁ ክፍል 6 ልዩ ድንጋጌዎች የተደነገጉት አንቀጾች በነባሩ አንቀጽ 20 እስከ አንቀጽ 23 የነበሩት ድንጋጌዎች በተስተካከለው كانكس حيان اسك انكس حيارت درس بمهون اندك لم تكتلاتشو تستكاكلوال امسالة سارت بركيك اواجو انكس حيان ينبرو بتستكاكلو انكس حيو لتونو نيوز انكس هلت لما اسفس ام كملو قطرو كامكر بيتو غار بمتبابر يملو هاگر هارك تجمرو عرفتن اگرو باللبت اندك اتل تدرقوال مكنياتوم ممرياوش تفصامي انديهونو اساتا فنتن مارغاغت اسفلاغي بمهونو نو كفلولت يوساني حساب بكفتنيا تمر تقوامات بتكن كنا مويا سلطنا بمرمر تقواماتنا باندوستري مكاكل تمرت مفترون لما براتاتاتنا مچي مهدار اندنور لما درق بتقوامات مكاكل يغارا اسرار اندنور لما درق يمياسل يتراجي هيك على منورو የምታወቅነው ከዚህ በመነሳት በከፍተኛ ትምህርት ተቋማት በቴክኒክና ሙያ ስልጠና በመርምር ተቋማትና በኢንዱስትሪ መካከል ትስስር ለመፍጠር የሚያስችል አሰራርን ተግባራዊ በማድረግ ረገድ እስካሁን ያጋጠሙ ችግሮችን ለመቅረፍ እንዲረዳና ከዚህ በፊት የተጀመሩ ስራዎችን በአግባቡ ለማምራት ህግ ማውጣቱ አስፈላጊ ሆኖ ተገኝቷል በዚህ መሰረት የትምርትና ስልጣና ጥራትን ለማረጋጋት የተማሪዎችና ሰልጣኞች የተግባር ትምርትና ስልጣና የመምራና አሰልጣኞች የኢንዱስትሪ ተመክሮና ጉድኝት እና የኢንዱስትሪ ሙያተኞች በትምርትና ስልጣና ተቋማት የሚያበረክቱትን አስተዋጽኦ ከፍ ለማድረግ የመረዳ በመሆኑ የትምርት የስልጣናና የመርምር ተቋማት ከኢንዱስትሪ ጋር በማቀናጀት የቴክኖሎጂ ሽግግር የማማከር ስራዎች ላቅ ባለ ሁኔታ ለመስራት እንድችሉ በመስኩ ብቁ የሆነ የሰው ኃይል
ችግር ፈቺ ቴክኖሎጂ የማመንጨት ተልኳቸውን ለመደገፍ የሚያስችል መዋቅር በተስስሩ ለማሳካት የሚያገዝ በመሆኑ የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና ኢንዱስትሪዎች በጥምረት የሚሰሩበትንና የሚጠቀሙበትን የአሰራር ስርዓት ለመዘርጋት ፋይዳው ከፍ ያለ በመሆኑ የብሔራዊ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ላይ የተደነገጉትን የትስስር ወሳኝ ነጥቦችን በህግ የተደገፈ ማድረጉ ለትስስሩ ከፍተኛ ሚና ያለው ስለሆነ ነው። ቋሚ ኮሚቴዎቹ ረቂቅ አዋጁን ከነማሻሻያው በሙሉ ድምጽ ተቀብለውታል። በመሆኑም የተከበረው ምክር ቤት ረቂቅ አዋጁን አዋጅ አድርጎ እንዲያጸድቀው ይህንን ሪፖርትና የውሳኔ ሐሳብ አቅርበናል። የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴና የኢንዱስትሪና ማይድን ጉዳዮች ቋሚ ኮሚቴ አመሰግናለሁ። እሺ እናመሰግናለን የተከበሩ ዶክተር ነገሪን እንዲሁም የሁለቱም ቋሚ ኮሚቴ አመራሮችና አባላት እናመሰግናለን። እዚህ በመካከላችን እንግዶች አሉ። ጋለሪ ላይ የሐረሪ ክልል የወረዳ አፈጉባኤዎችና ምክትል አፈጉባኤዎች ናቸው። እንኳን ደህና መጣችሁ በላችሁ። እሺ በቀረበው የውሳኔ ሐሳብ ላይ ጥያቄ አስተያየት ያላችሁ በዚህን ጀምርሽ። አመሰግናለሁ የተከበሩ አፈጉባኤ እንዲሁም የቋሚ ኮሚቴ ሰብሳቢ። ቋሚ ኮሚቴዎቹ ይህን አዋጅ ጊዜ ወስዶ አይተው እንዲህ ዘርዘር ባለ መልኩ አምጥተው በተለይ በተቋማት መካከል ትስስር እንዲፈጠርና የትምህርትና ስልጠና ስርዓታችን ገበያ ተኮር ኢንዱስትሪውን በሚደግፍ መልኩ ከንድፈ ሀሳብ በዘለለ ክህሎትን መሰረት አድርጎ እንዲመጣ ለማድረግ ወስደትን የመጣውን ነገር በመደገፍ በተለይ በከፍተኛ ትምህርት ተቋማት፣ በምርምር ተቋማት፣ በቴክኒክና ስልጠና ተቋማት መካከል ላይ ሰፊ የትስስር ጋፕ ነበረ። ለረጅም ጊዜ ተማሪዎቻችን ንድፈ ሀሳብ ላይ ያተኮረ ትምህርት ይወስዳሉ። ተቋማት የራሳቸው ሙከራ ያደረጉ ነበረ። የሚሰጡትን ትምህርትና ስልጠና በተቻለ መጠን ገበያ ተኮር ለማድረግ ሙከራ ያደረጉ ነበርና ያን የህግ ክፍተት በሚዘጋ መልኩ አዋጁ ተዘጋጅቶ መምጣቱ የሚደነቅ ነውና ይህን ጊዜው የሚፈልገው አዋጅ አድርጌ ወስደዋለሁ። በሌላ መልኩ ያለኝ ጥያቄ ምንድን ነው? ምናልባት የክላሪቲ ጥያቄ ነው። አንደኛ ሁለት ነገር የያዘ ነው የሚመስለኝ አዋጁ። በከፍተኛ ትምህርት ተቋማት ያሉን ዩኒቨርሲቲዎች ከኢንዱስትሪ ጋር ያላቸውን ግንኙነት እንዴት መሆን አለበት የሚለውን፣ ይህ በዋነኛነት ባለቤቱ የትምህርት ሚኒስቴር ነው፣ ትምህርት ሚኒስቴር ነው የሚሰራው። የእኔ ጥያቄ ግን በአንቀጽ 11 ላይ ያየሁት የቴክኒክና ሙያ ስልጠና ተቋም ተግባርና ኃላፊነት ከዚህ በፊት አዋጁ ተቋማትን መልሰን ስናደራጅ በአዋጁ 1263/14 ላይ የቴክኒክና ሙያ ስልጠና ተቋማትን ተግባርና ኃላፊነት ከዚህ በፊት ሞሼ ይባል የነበረው ትምህርትና ሳይንስና ትምህርት ተቋም የሚባለው ወደ ትምህርት ሚኒስቴር አብሮ ሆኖ ሲመጡ ይሄን ተግባር ሙሉ በሙሉ ለስራና ክህሎት ሚኒስቴር ነው የተሰጠው። በዘርፍ ደረጃም ሚኒስቴር ዴታ ያለው እዛ ነው ያለው። አሁን እነዚህ እንዴት አድርጎ ነው ይህ አዋጅ ሊያስታርቅ የሚችለው? እነዚህ ተግባራት ሙሉ በሙሉ ክትትል የሚያደርገው ስራና ክህሎት ሚኒስቴር ነው። ከ2800 በላይ የቴክኒክና ሙያ ኮሌጆች አሉ ሀገር ላይ። ይህን ስራ በሙሉ የሚከታተለው የስራና ክህሎት ሚኒስቴር ነው። እዚህ ላይ እኔ የጠበቅኩት የነበረው ኢቨን የጋራ መድረክ ላይ እዚህ ውይይት ባለበት ሰዓት ላይ ያ ሚኒስቴር መጥቶ ባቀረቡት ሪፖርት ላይ የተከበሩ ሰብሳቢ ያ መጥቶ ከእናንተ ጋር ውይይትም አላረገም። እዛ አሁን ያለውን ሂደት አሁን ያለውን ዴቨሎፕመንት የሚያውቀው ያ ተቋም ነው። ከዚህ በፊት ትምህርት ሚኒስቴር የነበረው ስራ በሙሉ ለዛ ተሰጥቷል። አንቀጽ 14 ላይ የትምህርት ሚኒስቴር ተግባርን ኃላፊነት ተቀርበዋል። አንቀጽ 6 ላይ የትስስር ምክር ቤትም አለ። እዚህ ትስስር ምክር ቤትም እንዲሁ በጥቅሉ የምክር ቤቱ አባላት በ6/3 ላይ ሲቀርቡ የኢኮኖሚ መሪ ተቋማት በሚል ነው የቀረበው እንጂ ስራና ክህሎት ሚኒስቴር እንደ ጉዳዩ ባለቤትነት ይሄ አዋጅ ወይ ምክትል አድርጎ ካላመጣው የኮንፍሊክት ኦፍ ኢንተረስት አያመጣም ወይ? እንዴት ነው እዛ ያለውን ተቋም ስራ ሙሉ በሙሉ ትምህርት ሚኒስቴር እንዲሰራ ያደረግ ነው? 1263 ላይ ይህን ተግባር ከትምህርት ሚኒስቴር አውጥተን ለስራና ክህሎት ሰጥተን እያለ አሁን ደግሞ ይሄ አዋጅ ሙሉ በሙሉ ማንዴቱን የሰጠው ምክር
ምክር ቤቱን ሙሉ በሙሉ በኃላፊነት ትምህርት ሚኒስቴር እየሰጠ እንዴት አድርጎ የጎንዮሽ ግንኙነት ሊያደርጉ ይችላሉ? በእርግጥ ትስስሩ ይህን ሊፈታ ይችላል፣ ግን አስገዳጅ አይደለም። አትሊስት እንኳን ሁለቱ እኩል ያላቸው ሚና ሆኖ እያለ በምክትልነት ካላስቀመጥ ነው ኮንፍሊክት ኦፍ ኢንተረስት ሊያመጣ አይችልም ወይ የሚል ጥያቄ ለማንሳት ነው። አመሰግናለሁ። አመሰግናለሁ የተከበረው አፈ ጉባኤ። ዶክተር ኬረዲንም አንድ መጠቅስ የፈለግኩትን ጠቅሶታል። በዛው ከመቀጠል የከፍተኛ ትምህርት ተቋም ስንል የግልንም የመንግስትንም ያጠቃልላል እና እነዚህ ደግሞ እንደ ደረጃቸው የተወሰኑት አንደር ግራጁዌት ብቻ ያላቸው አሉ። ሌሎቹ ደግሞ ሁለቱንም አንደር ግራጁዌት ማስተር ስም አለው። እዚህ ተው እንትኑ ውስጥ ዲፊኒሽኑ ላይ ከፍተኛ ትምህርት ተቋማትን 5-12 ስር የሚለው የ5-12 ስር አንቀጽ 2-4 ማለት ዲፊኒሽን ውስጥ ዲፋይን ሲያደርግ የድህረ ምረቃም የቅድመ ምረቃም የያዘ ተቋም ይላል። ዊች ሚንስ ለምሳሌ አንድ ተቋም ድህረ ምረቃ ብቻ ቅድመ ምረቃ ብቻ ካለው ያኛው ኤክስክሉድ ያደርጋል ማለት ነው። ስለዚህ በዚህ ውስጥ ላይሳተፍ ነው። ደግሞ ያ ደግሞ ለድህረ ምረቃም ይሄ ትስስር ለሁለቱም ድህረ ምረቃ ላለውም ቅድመ ምረቃ ያለውም ተቋም ያስፈልጋል በሁሉም በየሌበሉ። ስለዚህ ዲፊኒሽኑ ላይ መስተካከል አለበት። ተቋም ማለት ቅድመ ምረቃ እና ከዛ ወይም ከዛ በላይ በሚል ካለ ሁሉንም ያካትታል ማለት ነው። በዛ መስተካከል የምል ሀሳብ ነው ያለኝ። ሌላው ይሄ አዋጅ የመንግስት ልማት ድርጅቶች መተባበር ግዴታ እንዳላቸው ያስቀምጣል። ትክክል ነው፣ መሆንም አለበት። ግን አሁን እኔ በትምህርት በኩል ሳይ ይህ አዋጅ በጣም መሆን አለበት። በመንግስት ልማት ድርጅቱ በኩል ሳይ ደግሞ አሁን እንደ ሰብሳቢ እና ደግሞ አሁን በእጃችን ያለ አዋጅ ስናይ በጣም ነጻነት ነው የሚሰጣቸው። ማለት ለትርፍ የተቋቋሙ ሲሆኑ እንኳን መንግስት እንኳን ግዴታ የሚያደርግባቸውን ተደራሽነት ምናምን ላይ እንኳን መንግስት ባጀት ለዛ መመደብ አለበት። ምክንያቱም እነዚህ አትራፊዎች ስለሆኑ ተወዳዳሪዎች ስለሆኑ በራሳችሁ ትርፍ ያንን ስሩ ማለት መወዳደር ስለማይችሉ በዛ መጻር እንደዛ አይነት ነገር ያስቀምጣል ይሄ ረቂቅ አዋጁ እና እዚህ ላይ ደግሞ ባጀት መመደብ እንደ ከአንዱ ግዴታና ኃላፊነታቸው መንግስት ለመድረስ ለዚህ ጉዳይ ባጀት መመደብ አለበት ይላል እና ይሄ ትርፍ የማያመጣል ኦፍኮርስ ሪሰርች ነክ ከሆነ እናንተ ከሆነ ተጠቃሚ ሊሆኑ ይችላሉ። ግን ደግሞ ሌሎች ነገሮች በተለይ በአንደርግራጁዌት ሌቨል የሚያደርጉት ትብብር የማሳየት የመተባበር እንትን እንጂ ለነሱ ብዙ እንትን ላመጣ ይችላል እና እኔ ባጀት መመደብ ካለባቸው መንግስት ነው መመደብ ያለበት። አሁን ይህን ያልኩበት ምክንያት አንድ አዋጅ በእጃችን ስላለ ነው። መንግስት ይመድባል ይላል ያ አዋጅ። ምክንያቱም አትራፊዎች ስለሆኑ ከሌላ ጋር ከውጭ ከሌላ መወዳደር ስላለባቸው ትርፋቸውን ኢንቨስት ነው የሚያደርጉት እንጂ ለሌላ ሰርቪስ ይጠቀማሉ ስለማይል ከዛ ጋር እንዴት ማጣጣም ይቻላል የሚለው እንደው እንዴት አይታችሁታል ወይ የሚለውን ለማለት ለመጠየቅ ነው። አንቀጽ 20 ላይ ስለ ሴቶች አካል ጉዳተኞች የሚለው ግልጽ ለግልጽነት ነው የምጠይቀው። ተማሪዎችን ለማለት ነው ወይስ ተማሪዎች ከሆኑ ኦልሬዲ ተማሪ በቃ እንደ አንድ ትምህርት ግዴታ ነው በዚህ ጉዳይ ላይ መሳተፍ። ማንም ተማሪ ሴት ሆነ አካል ጉዳተኛ ሆነ ሌላም ሆነ የዚህ ትስስር ውስጥ ኤክስተርንሽፕ ውስጥ መግባት ግድ ነው፣ እንደ ትምህርቱ አካል ስለሆነ ለእነሱ ነው እንደገና ልዩ ድባክ የሚያስፈልገው የሚሉ ወይስ ትብብር ጋር ሌላ ተማሪ ያልሆነ ግን ሌላ አካል እንደ ተቋም ሆነ ሆነ ልዩ ሁኔታ ልዩ እንትን ሊደረግ ያ በደንብ ግልጽ ቢሆንልኝ። አንቀጽ 20 አዲሱ አንቀጽ 20 ሁለት ንዑስ አንቀጽ 3 ወይም ማሻሻያ ውስጥ 5.28 ስር ያለው እና በተረፈ ግን ይሄ አዋጅ በጣም ወቅታዊ እንዲሁም ከወቅቱ የዘገየ ነው። ምክንያቱም ትምህርት ተቋማት ከፍተኛ ትምህርት ተቋማት የሚፈልጉት ነው። ኢንዱስትሪዎች አይተባበሩም፣
የግል ልማት ነው አይታሰብም። የመንግስት ራሳቸው ተለምነው ነው የሚተባበሩት። እንደዚህ ኢንተርንሺፕ ተማሪዎች ሄዱና ያሁን ግዴታ የሚያደርግ ተቋምትመኖ ለትምህርት ጥራቱ በጣም አስተዋጽኦ ስላለው አዋጁ በጣም አስፈላጊ ነው፣ መደገፍ አለበት። ይሄ ማሻሻያዎች እና ጥያቄዎቹ ከተጣሩ ማለፍ አለበት የሚል ሀሳብ አለ። ማመስገን ነው። አመሰግናለሁ። የተከበረው አፈ ጉባኤ እንዲሁም የቋሚ ኮሚቴ ሰብሳቢዎች ተከበሩ፣ እንደዚህ ለማመስገን ፈልጋለሁ። አዋጁ አንድ ህግ ለማዘጋጀት የሚያስችል ፕሮሲጀር ጠብቆ እየተዘጋጀ ነው። ሁለቱም ቋሚ ኮሚቴዎች ጊዜ ሰጥቶ በራሳቸው ደረጃ የሚያደርጉትን ውይይት፣ የአስረጂ መድረክ፣ የህዝብ ይፋ መድረኮችን በአግባቡ አዘጋጅቶ እንደዚሁም የውሳኔ ሀሳቦችን አደራጅቶ ያቀረቡ በመሆኑ በግሌ ደስተኛ ነኝ፣ ማመስገን እፈልጋለሁ። ከዛ ውጪ አዋጁ እጅግ በጣም መሰረታዊ ነው የሚል ነገር ነው ያለኝ። ክቡር ፕሮፌሰርም እንዳሉት ወቅቱን የጠበቀ ነው። ባለፈው በትምህርት ፖሊሲ ላይ ስንነጋገር እንደ ችግር በርካታ ጉዳዮችን አንስተን ነበር። በተለይ በትምህርት ጥራት ላይ የገጠመን ስብራት ሊጠግን የሚችል አዋጅ ሆኖ ነው በግሌ ያገኘሁት። አንደኛው ጉዳይ ብቁ የሰው ኃይል ከወረቀት ባለፈ እውቀትና ክህሎት ያለውን ኃይል ሊያዘጋጅ የሚችል እንደዚሁም አሁን በሀገራችን ውስጥ ኢኮኖሚ የደረሰበትና ኢኮኖሚው እና ገበያው የሚፈልግ የሰው ኃይል ማዘጋጀት የሚያስችልና ብቁ የሰው ኃይል እንደዚሁም ችግር ፈቺ ቴክኖሎጂንም ሊያፈልቅ በሚያስችል መንገድ የተዘጋጀ አዋጅ ስለሆነ አሁን ያለውን መሰረታዊ ችግር መሬት ላይ የገጠመንም የሚፈታ ስለሆነ እኔ ጥሩ አዋጅ ነው፣ በፍጥነት ወደ ስራ መግባት አለበት ብዬ አምናለሁ። እና ሁሉም ነገር በጥሩ ሁኔታ ተዘጋጅቷል። እንደ ምክር ቤት አባል የሚደግፍ እና ተቀብለን ብናጸድቀው መልካም ነው የሚል ሀሳብ ለመስጠት ነው። አመሰግናለሁ። አመሰግናለሁ የተከበሩ አፈ ጉባኤ። እኔም ከዚህ ቀደም እንዳሉት የምክር ቤት አባላት ይህ አዋጅ በጣም መሰረታዊ የሆነ አዋጅ ነው ብዬ አስባለሁ። ብዙ ነገር ይቀይራል ብዬ አስባለሁ። ቋሚ ኮሚቴዎችም በጣም በዝርዝር ነው አዋጁን ያዩት ያዳበሩት እና ለቋሚ ኮሚቴዎችም እጅግ የከበረ ምስጋና አለኝ። እንግዲህ የትምህርት ተቋማት እና ኢንዱስትሪዎች ግንኙነት ከዚህ ቀደም በነበረው ጊዜ በፈቃደኝነት ላይ የተመሰረተ ግንኙነት ነው የነበረው። ያው የትምህርት ተቋማት የሚያመርቷቸው ተማሪዎችም ሆኑ የሚሰሯቸው ምርምሮች ሄደው ዞሮ ዞሮ ኢንዱስትሪዎችን ነው መቀየር ያለባቸው። ከዚህ አኳያ የሚሰራው ለገበያ ነው የሚሰራው፣ ልማት ለማምጣት ነው። ልማት የሚሰራው ደግሞ በኢንዱስትሪዎች ነው። ኢንዱስትሪ ሲባል የኢንዱስትሪ ቋሚ ኮሚቴ እዚህ ተሳተፈ እንጂ ኢንዱስትሪ ማለት አሁን ባለው ዴፊኒሽን ማለት እኔ በምረዳው ሁሉም ሴክተሮች ማለት ነው። ለምሳሌ የፋይናንስ ተማሪዎች፣ የአካውንቲንግ ተማሪዎች፣ የእነሱ ኢንዱስትሪ ባንኮችና ኢንሹራንሶች ናቸው። የጋዜጠኝነት ተማሪዎች የእነሱ ኢንዱስትሪ ሚዲያ ነው። እንደዛው ማለቴ ነው። እና የትምህርት ተቋማትን እና ኢንዱስትሪዎችን የግድ አስተሳስሮ መሄድ ያስፈልጋል። ምክንያቱም መንግስት ለትምህርት የሚያወጣው ወጪ የሚያባክነው ጊዜ ሀብት እጅግ በጣም ከፍተኛ ነው። ይሄ ደግሞ ሄዶ ለውጥ ማምጣት አለበት። ይሄ ለውጥ የሚያመጡት ደግሞ እዚህ ትምህርት ተቋማት ላይ ያሉ ሰዎች ሲወጡ ወደ ገበያው ሲገቡ እጃቸው የተፍታታ በእውቀት ብቻ ሳይሆን ቅድም እንደተባለው በክህሎት ትምህርት ያው ኮግኒቲቭ፣ አፌክቲቭ፣ ሳይኮሞተር የሚባሉ እንትኖች አሉት። ሳይኮሞተር ላይ በጣም የደከመ ትምህርት ስርዓታችን ይሄ እጃችን የተፍታታ አንድ ኤሌክትሪካል ኢንጂነር ትምህርት ቤት ከተማረ በኋላ ሄዶ ኤሌክትሪክ የማይቀጥል ፋብሪካዎች ላይ ያንን እንትን የማይሰራ ከሆነ ዋጋ የለውም። ሶፋር የሆነው ይሄ ነው። በሌላ በኩል ደግሞ ዩኒቨርሲቲ ምን ሳስተምር ስለነበረ ስለማስተምር ብዙ ጊዜ ኢንዱስትሪዎች ይከሱናል። እናንተ የምታስተምሯቸው ተማሪዎች
የምንፈልገውን ስራ አይሰሩልንም አይችሉም ሊተራሊ አይችሉም የሚል ግምገማ ያቀርቡ ነበር ኢንዱስትሪዎች ይሄንን ግምገማ መሰረት አድርገው አሁን በሌላ በኩል ደግሞ ምን እየተደረገ ነው ከከፍተኛ ትምህርት ተቋማት የሚወጡ ተማሪዎች ነው ምሩቃንን እንደገና በራሳችን ተደራርገን እናሰልጥንም እንደገና ዲፕሊኬሽን ኦፍ ኢፈርትስ በየተቋማቱ ማሰልጠኛ ተቋማት እየተቋቋሙ ነው በነገራችን ላይ ይሄ በጣም በጣም መከልከል ያለበት ጉዳይ ነው በያስባለሁ ባንድ በኩል ዩኒቨርሲቲዎች በስፋት በየአካባቢው ተመስርተዋል የቴክኒክና ሙያ ተቋማት ተመስርተዋል ተማሪዎች ግራጁዌት ያደረጉ ይወጡ ነው ሪሰርቾች በሺዎች የሚቆጠሩ በየአመቱ ይሰራሉ ይሄንን ከመጠቀም ይልቅ ተቋማት ከዩኒቨርሲቲዎች የሚመጡ ከትምህርት ተቋማት የሚመጡ ተማሪዎች የኛን ስታንዳርድ አያሟሉም በሚል ሰበብ ሌላ የትምህርት ተቋም እየተመሰረተ ነው በየተቋሙ ይሄ ደግሞ በከፍተኛ ደረጃ ሪሶርስ ያባከነ ነው ያለው በእናተያይ ይሄንን ሪሶርስ ሌላ ዩኒቨርሲቲ ሌላ ተቋም ማሰልጠኛ ከመክፈት ዩኒቨርሲቲዎች ላይና ቴክኒክና ሙያ የትምህርት ተቋማት ላይ ያንን ሀብት በመመደብ ከተቋማቱ ጋር በመነጋገር ግንኙነት በመፍጠር የሚፈልጉት አይነትን ሰው እንድታፈሩልን እንፈልጋለን ብሎ ከነሱ ጋር መስራት ነው የሚሻለው እንጂ ሌላ የትምህርት ተቋም ሌላ የትምህርት ካሪኩለም እየተመሰረተ እየተስፋፋ ነው ያለው ክቡር አፈ ጉባኤ እንደሚያውቁትና ይሄ የሀገራችንን ሀብት ያባክናል በሌላ በኩል ይሄ አዋጅ ደግሞ ሲመጣ ይሄንን ችግር በትን you know በመሰረቱ ሊቀርፈው ይችላል የሚል ግምት አለኝ በሌላ በኩል በጣም ደስ ያለኝ አዋጁ ላይ መምህራንንም የሚያካትት በመሆኑ ነው ከፍተኛ ትምህርት ተቋማት ላይ እነን ጨምሮ የምናስተምረው ሰዎች ኢንዱስትሪው ላይ ያልሰራን ሰዎች ነን አናቀው ውጤት ጥሩ ውጤት በንድፈ ሐሳብ አገኘን የዩኒቨርሲቲ አስተማሪ ሆነን ተማሪዎችን በአየነው በንድፈ ሐሳብን ቀርጻቸዋለን ሄደው የሚሰሩት ነገር ከገበያው ጋር የሚሄድ አይደለም እና እንደውም አንዳንድ የምክር ቤት አባላት ጧት ስናወራ አንዳንድ ሀገራት ለምሳሌ ጀርመንን የመሰሉ ሀገራት አንድ የዩኒቨርሲቲ አስተማሪ በሚያስተምረው ዘርፍ ሁለት አመት ኢንዱስትሪው ላይ ሰርቶ ሙያው ተረጋግጦ ካልመጣ አስተማሪ አይሆንም እኛ ሀገር ግን ቲዮሪ እናነባለን መጽሐፍ እናነባለን እንገባለን እናስተምራለን ተማሪዎችም እኛም እናስተምራቸው ነው የሚሆኑት እነሱ ምንም ሊያደርጉ አይችሉም ስለዚህ ይሄ የኢንዱስትሪ ይሄ አዋጅ ተግባራዊ ከሆነ እጃቸው የተፍታታ መምህራን የሚያስተምሩትን ነገር በቲዮሪ የሚያውቁትን ነገር በተግባር መፈጸም የሚችሉ መምህራን ከተፈጠሩ በንድፈ ሐሳብ ያወቁትን ደግሞ በተግባር የሚያውሉ ተማሪዎችን መፍጠር ይችላል ማለት ነው ስለዚህ በጣም በጣም ትልቅ አዋጅ ነው ከአዋጆች ሁሉ ከዚህ አመት ካወጣናቸው አዋጆች ሁሉ ምናልባት ለኔ መሰረታዊ የሆነ አዋጅ ይሄ ነው ብዙ ችግር ይፈታል ብዬ የማስበው አዋጅ ይሄ ነው የሚል ግምት አለኝ ጥያቄዎቼ አንድ ሁለት ናቸው አንደኛው እንዴት ነው የሚተገበረው የሚለው ነው የሚያሳስበኝ ይሄ አዋጅ ተግባራዊ የሚሆነው እንዴት ነው ቅድም ዶክተር ኬረድ እንዳለው ዩኒቨርሲቲዎች በተለያየ መንገድ ከኢንዱስትሪዎች ጋር ለመገናኘት ሙከራ አድርገው ነበር የዩኒቨርሲቲ ኢንዱስትሪ ሊንኬጅ ዳይሬክቶሬት ጽፈት ቤት ያደረጉ የከፈቱ የተለያየ አማራጮችን መሰረት በማድረግ ከኢንዱስትሪው ጋር ለመገናኘት ሙከራ አድርገው ነበር ኢንዱስትሪዎች በጣም ሬዚስታንት ናቸው ቀደም ፕሮፌሰር እንዳሉት ኢንዱስትሪዎች ሬዚስታንት የሚሆኑት ተጨማሪዎች ለማውጣት ወይም ያው እነዛ ልጆች ገና ሰልጥነን ምናምን ከምናረግ ሌላ መንገድ ተጠቅመን ብንሰራ ይሻላል ከሚል አንድ ሊሆን ይችላል በሌላ በኩል ግን ኢንዱስትሪዎች ትርፋማ ለመሆንማ በዘላቂነት ትርፋማ ለመሆን በትምህርት ፖሊሲው የተቀመጠውን ስልጠና ያለፉ ተማሪዎችን እነሱ በሚፈልጉት መንገድ እንዲያልፉ ማድረግ ነው ትርፋማ የሚያደርጋቸው በዘላቂነት ለጊዜው የተወሰነ ወጪ ሊያስወጣቸው ይችላል የተወሰነ ጊዜ ሊወስድባቸው ይችላል በዘላቂነት ግን የሚፈልጉትን የሰው ኃይል በተፈለገው መጠን እንዲመረት እነሱ ማስተዋጽኦ ማድረግ አለባቸው አትዘይን ዶፍ ዘዳ አይጨነቁም ማለት ነው ከዩኒቨርሲቲ የሚወጣ ተማሪ ቀጥታ ወደ ገበያው ገብቶ የሚሰራ መሆን አለበት የሚል ግምት አለኝ በብዙ ምክንያት በዋነኛነት ግን አሁን ያለው የትምህርት ፖሊሲ
በአብዛኛው 3 አመት ነበር ከዚህ ቀደም አሁን 4 አመት ሆኗል አንዱ አመት የተጨመረበት ዋናው ምክንያት ተግባራዊ እንቅስቃሴ ተግባራዊ ስራ ተማሪዎች እንዲለማመዱ ለማድረግ ስለሆነ የጊዜ ጥረት የለም አሁን ተማሪዎች በቂ ጊዜ አላቸው አብዛኛው የትምህርት መስክ ላይ 4 አመት አላቸው አንዱን አመት ተግባራዊ ለሆነው እንቅስቃሴ ማድረግ ብንችል ኢንዱስትሪው ላይ ሄደው መስራት ቢችሉ ለውጥ ያመጣሉና ይሄንን እንቢ የሚሉም አይመስለኝም በጣም ትልቅ ኦፖርቹኒቲ ነው እንቢ እንዳይሉ ደግሞ አስገዳጅ ሆኗል ግን እንዴት ነው ምን ተገብረው የሚለው በምክር ቤት ነው ይገመገማል የሚለው እንደምታውቁት እዚህ ሀገር ኮሚቴ ምክር ቤት ምናም ካውንስል ምን የሚሉ ነገሮች ፋንክሽናል አይደሉም ኤክዚኪዩቲቭ ፓወራቸው በጣም ዝቅተኛ ነው የማስፈጸም አቅማቸው በጣም ዝቅተኛ ነው አንደኛ ሬጉላር ላይ አይገናኙ በየቀኑ በየጊዜው አይገመገምም ይሄ አዋጅ ደግሞ ተግባራዊነቱ በየቀኑ እየተገመገመ እየተመራ መሰራት ስላለበት ምክር ቤቱ በምክር ቤት መንገድ ይሄ ነገር ተግባራዊ ይደረጋል ተብሎ ታስቦ ነው ወይ ሌሎች ማስፈጸሚያ ስልቶችስ መኖር የለባቸውም ማስፈጸሚያ ስልቶች መኖር የለባቸውም ወይ የሚል ጥያቄ አለኝ አንደኛ ሁለተኛ ኢንዱስትሪዎች ላይ ያለ ያመለካከት ለውጥ መሰራት አለበት በትምህርት ሚኒስቴር በኩል የትምህርት ስልጠና ተቋማት ከኢንዱስትሪ ጋር ተሳስረው ካልሰሉ ዋጋ የለውም ስለዚህ ያመለካከት ችግር አለ ከናንተ ጋር አንሰራም የናንተ ልጆች ለኛ ስራ አይሆኑም የሚል አመለካከት አለ ይሄንን አመለካከት የሚቀርፍ ስራ ያስፈልጋል ስለዚህ ይሄንን በዘላቂነት ትምህርት ሚኒስቴር ከዚህ አዋጅ ጋር ያይዞ እንዴት ሊሰራ አስቧል ያው ቋሚ ኮሚቴውም ስለሚከታተል ብሎ ለመጠየቅ ነው አመሰግናለሁ አመሰግናለሁ የተከበሩ አፈጉባኤ ሁለቱንም ቋሚ ኮሚቴ ዝርዝር ላለው ሪፖርት እና የውሳኔ ሐሳብ በጣም አመስገን ፈልጋለሁ ምናልባት አንዳንድ አስተያየቶቼ ወደ ናቹራል ሳይንስ ቴክኖሎጂ እና ኢንጂነሪንግ ልዘልቅ ይችል ይሆናል ምናልባት የተከበሩት ሰማሃኝ ሶሻል አስፔክቱን ነካስ ላረጉ ጭምር ብዬ ነው ይህ አዋጅ በጣም አስፈላጊ ነው በዚህ ሰዓት መምጣቱም በፊት የተጀመሩ ነገሮችን ምን ጉለት አላቸው ምን ጠንካራ ጎን አላቸው ብሎ አሁንም አዋጅ ውስጥ ለማካተት እድል የሰጠ ነው ይያስባል ስራው አዲስ አይደለም በዩኒቨርሲቲ ደረጃም ከተጀመረ የቆየ ነው በኢንዱስትሪም ደረጃ ላይ የተጀመረ ያለ ነው አዲስ አይደለም ግን በሚፈለገው ደረጃ ላይ ካለመሆኑ የተነሳ ትምህርት ጥራት ላይ ያለው ስነትን በሚያሻግር መልኩ ይዞ ለመሄድ የሚረዳ ነው ይያስባለሁ አሁን ባሉን ኢንዱስትሪዎች በተለይ አምራች ኢንዱስትሪዎች ምናፈራቸው የተማረ የሰው ኃይል እና ሁሌ በተደጋጋሚ ማንሳት የሚፈልገው የኢትዮጵያ መድኃኒት አምራቾች ኢንዱስትሪ ማህበር ያለው ነገር ሁሉ ደጋግሜ ማንሳት ፈልጋለሁ ምንድነው እነሱ ያሉት ያሉን ፕሮፌሽናሎች ኢዚሊ ትሬነብል ናቸው ኢትዮጵያ ውስጥ የሚመረቱ ተማሪዎች የፋርማሲውቲካል ኢንዱስትሪውን ሊድ ለማድረግ ኢዚሊ ትሬነብል ናቸው በቀላሉ በሾርት ተርም ትሬኒንግ እናበቃቸዋለን የሚል ሐሳብ ነው ያለው ይሄኛውን ትስስር ግን እኔ በደንብ ማየው በቀጣይ ኢንዱስትሪው እየሰፋ ስለሚሄድ ወደ ፔትሮኬሚካልስ ወደ ፈልትራይዘርስ ወደ ሌሎች ኢንዱስትሪዎች ሲንገቡ ሊንኬጁ እየበለጠ እያደገ ስር እየሰደደ ካልደረሰ ኮፕ ማድረግ አንችልም ስለዚህ ከዛ አንጻር ማየት ነው ኢንዱስትሪ ውስጥም ስለነበርኩኝ ዩኒቨርሲቲ ውስጥም ስለነበርኩኝ ኢንዱስትሪ ውስጥ ሆኜ ተማሪ ተቀብያለሁ ዩኒቨርሲቲ ውስጥ ሆኜ ተማሪ ልኬያለሁ ስለዚህ ስራዎቹ አሉ ማጠናከር ነው የሚያስፈልገው አንዱ የሚያሳስበኝ ነገር ምንድነው በደንብ ማየት ያለብን ይሄ ትስስር ትብብር ነው ተስስር ትብብር በሁለቱ ተባባሪና ተሳሳሪ ወይም ሶስትም አራትም ከሆነ በእነሱ ዩኒታ ላይ በደንብ ያተኮረ አዋጁ ደግሞ የሚረዳን ምንድነው መደላድል አለ ፕላትፎርም አለ ለመተባበር ለመተሳሰር ለፈለገው ድል የሚሰጥ ነው ግን ሁለቱ አካሎች በሚገባው ልክ ካልተባበሩና ካልተሳሰሩ እንዴት ነው ሊቀረፍ የሚችለው ለዚሁ ደግሞ ከትምህርት ጥራቱ ጋር ለደግፉ የሚችሉ ክፍት ተቶ የተወሰደ አዋጅ ነው ስለዚህ የተለዩ ኢንዱስትሪዎች አሉ ወይ ጥራቱን ስንጠብቅ ለሁሉ ኢንዱስትሪዎች እንደዛ ካልን የምንድባቸው ኢንዱስትሪዎች ሙሉ ካለመሆናቸው የተነሳ የፈለግነው የትምህርት ጥራት ሊያስጠብቁልን አይችልም በዚህ ረገድ አይደንቲፋይድ ዩኒቨርሲቲዎች አሉ ወይ የሚለው ነገር በደንብ ማንሳት ፈልጋለሁ ሁለተኛው የመምህራን ኤክስተርንሺፕ ፕሮግራም ሪሊ ችግሩን ይፈታል ወይ ቀደም የተከበሩት አሰማኝ እንዳሉ
አንዳንድ ቦታዎችም በስራ ያልታገዘ ተማሪ ለምምድ ነው ከተመረቀ በኋላ ተማሪ ስራውን በደንብ የሚጀምር አፓረንትሺፕ ኢንተርንሺፕ ይያልነው አንድ ሴሚስተር ብናቆየው ገና ሄዶ ስራ ሊጀምር ከተመረቀ በኋላ የመምህራንን ችግር ግን በተለይ ቴክኖሎጂ እና ኢንጂነሪንግ ላይ በትስስር በኤክስተርንሺፕ ብቻ የምንፈታቸው አይደለም የሚሆነው ስለዚህ ሁለት አመት ሶስት አመት አንዳንድ አገሮችም እስከ አምስት አመት ኢንዱስትሪው ላይ ሰርተው መጥተው ነው ሌክቸረር መምህራን የሚሆኑት ስለዚህ እኔ ኤክስተርንሺፕ የመምህራንን ችግር ይፈታል የሚል ሙሉ እምነት የለኝም ለመጀመር ጥሩ ሊሆን ይችላል የለቀስ በሳይንስ እና ቴክኖሎጂ ላይ ኢንዱስትሪው ላይ የተወሰነ አመት የመስራት ግዴታ ማስቀመጥ አይሻልም ወይ የሚል ሐሳብ አለ ሌላኛው እኔ የመንግስት ልማት ድርጅቶች ስልጣንና ኃላፊነት ተብሎ ለብቻው ተቀምጧል ለምን ለብቻው እንደተቀመጠ በጣም ግልጽ አይደለም በፐብሊክ ሂሪንግ ላይም ተገናኝተን ጥያቄውን ማንስቼ ነበር ሌሎች ሴክተር የመጡትም ማንስተው ነበር ጥያቄው ስለዚህ ይሄኛው ተስስሩ ምንድነው የሚለው የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ ተስስር ይላል ኢንዱስትሪ ማለት ደግሞ ዴፊኒሽን ላይ ተቀምጧል የመንግስትም የግልም ሌሎችም እንዳሉ ያስቀምጣል ሶ የመንግስት ልማት ድርጅቶች ዋን ኦፍ ዘ ኢንዱስትሪስ ናቸው ስለዚህ የኢንዱስትሪ ኃላፊነትና ተግባር የመንግስት ልማት ድርጅቶች ኃላፊነት አካተተም ወይ የሚሉት ጥያቄ በእነም በነበርኩበት ሳታንስቻለሁ ሌሎች ሪደንደንሲ ነው የሚፈጠረው የኢንዱስትሪ ስልጣንና ተግባር ኃላፊነት ብለን እታች ወርደን ደግሞ የመንግስት ልማት ድርጅቶች ኃላፊነት ስንል ምናልባት የመንግስት ልማት ድርጅቶች ትኩረት ሰጥተው ይሰራሉ የሚለው ሐሳብ ካለ በመመሪያም በሌላም ነገር ልታገዝ ይችላል ስለዚህ እሱን በዛ መልኩ ማስተካከል ይቻልና አሁንም ይሄኛው የመንግስት ልማት ድርጅቶች የሚለው አንቀጽ ቢወጣና ኢንዱስትሪ በሚለው ስልጣን ስር እዛ ስራ አብሮ መርጅ ቢሆኑ የመንግስት ልማት ድርጅቶች ኢንዱስትሪዎች ናቸው ሶ መንግስት ልማት ድርጅቶች የሌሉ ነገሮች ሴክተሮች ይላሉ ለምሳሌ የውሃ ተቋማትን ብንወስድ ውሃ ሀብት ሚኒስቴር ነው በደንብ የምናገኘው ዋብት ሚኒስተር ነው የምናገኘው የማድን ስራዎችን በደንብ እናገኘው አሁን በመንግስት ማድረግ ብዙ አናገኘው በማድን ሚኒስተር ነው የምናገኘው ስለዚህ ማድን ሚኒስተር ዋ ሚኒስተር ነሱ በኢንዱስትሪ ውስጥ ከገቡ የመንግስት ለማድረጆችን በዛው ውስጥ ቢገቡ ይመጋገባሉ ተሳስራሉ በዛ መልኩ አሁንም ቢስተካከል የሚል ሐሳብ አለ ትንሽ ከበጀት አንጻር የተነሳ የመንግስት ለማድረጆች ቢሰሩበት ነው ተቻለ የሚሆነው አታሰማኝ እንዳሉት ማለት ነው ስለዚህ ከስራቸው የሚሰሩትን ብናይ ይሄን ያህል በጀትም የሚያስወጣ ነገር አይደለም ያለው አብዛኛው ኢንዱስትሪ በተለይ አምራች ባር ምርምርና ስርጸት ዘርፍ አለ ስለዚህ ተማሪ ሲሄድ ግማሹ ምርምርና ስርጸት ዘርፍ ላይ አታጨም ይሆን ሌላኛው ደግሞ ፕሮሰስ አለ ኦፕሬሽን ፓርት አለ ኤሌክትሪካል መካኒካል ኤኒ ኮንስትራክሽን ሲቪል ወርክ አለ እዛ ውስጥ አታች ነው የሚሆነው ምናልባት ብደግፉ ሎጂስቲክስ ነገሮችን ነው ኢንዱስትሪ ውስጥ ሆነን የምንቸገረው እሱን ሊሆን እሱም ብዙም አስቸጋሪ አይደለም በትራንስፖርት እዛ ቦታ እንዲመጡ አብሮ የሚሰራ ሰው የፕሮሰስ ሱፐርቫይዘሩን ኢቫሉዌት የሚያደርጋቸውና በወጪ ረገድ ይሄን አይል ቻሌንጅ የሚያደርጋቸው ነገር አይኖርም ግን ስራው ላይ አምኖ ተማምኖ ገብቶ ለመጻዊ ጊዜ ለብልጽግናችን ለማረጋጋት በዛ ልክ የሚፈሩ ባለሙያዎችን ማፍራት እንችላለን የሚለው ነገር ነው የሚያሳስበውና ከነዚህ ማስተካከያዎች ጋር አዋጁ ቢጸድቅ የተሻለ ነው በያስባለሁ አመሰግናለሁ እሺ እስካሁን በተነሱት ላይ የተከበሩ ዶክተር ነገሪ ምላሽ እንዲሰጡ ሻም ሰግናለሁ እየተከበሩ አፈጉባኤ እንደውም ምክር ቤት አባላት የተነሱ ጥያቄዎች አግባብነት ያላቸው ጥያቄዎች ናቸው በሁለቱም ቋሚ ኮሚቴዎች በአግባቡ የታዩና በውይይት ግዜም አስፈላጊው መብራሪያዎችም የተሰጡ ቢሆንም አሁንም ለግልጽነት ተጨማሪ መብራሪያዎችን ለመስጠት እሞክራለሁ ይሄ አዋጅ ከመግቢያው ጀምሮ መጀመሪያ የተላከውን ረቂቅ አዋጅ በመናይበት ጊዜ መሬት ላይ ያሉትን የኢንዱስትሪና የከፍተኛ ትምህርት ተቋማት እንዲሁም ደግሞ የቴክኒክና ሙያ ስልጠና ተቋማት ግንኙነትን በተመለከተ ለስም ያህል አለ ይባል ነበር እንጂ በተግባር የሚያስፈልገውን ውጤት ማምጣት ስላልተቻለ ችግር በመኖሩ ኢንዱስትሪዎችም ከዩኒቨርሲቲ የተመረቁትን ተማሪዎች ለስራ በሚቀጥሩበት ጊዜ በተደጋጋሚ ዩኒቨርሲቲ ጨርሶ መምጣት የነበረባቸውን ጨርሶ ባለመምጣታቸው በተለያዩ ምክንያቶች ለምሳሌ አንዳንድ ዩኒቨርሲቲዎች የተግባር ስልጠናን የሚሰጡበት በቂ የሆነ
قباس لدلاتشو يا انترنشيب سراوم دقمو تكورت تسدتو باندوستريوم باقبابو بايك تدقفو سسراس لالنبرة بتكبر سلطان علي بتكبر او استمرت علي بكلوت جنبات علي تلك شجر تبترون نبر بتنات تليتونو يمن ملكتاتشو اكالات بغارة بمهون ايه اواج اندي وطا يتدرقو مالتنو ايه اواج بم ايه رقيق اواج بمزاقاج بتكيزي يمن ملكتاتشو باردرشا اكالات اندسات تفوبت بزوت رت تدرقوال لنيات اياكي مبراريا بمسات بتكيزي ይመለከተኛል ያገባኛል የምሉ ተቋማት ሁሉ በጽሑፍ ጭምር ግብረመልስ እንዲሰጡ ተደርጎ ፕሬዘንት ተደርጎልናል ማለት ነው። ያን ብቻ ሳይሆን በቋሚ ኮሚቴዎቹ ብዙ ጥያቄዎች እየተነሱ በመሆኑ እዚህ ከገለጽነው በቃለ ጉባኤ ከተያዙት መድረኮች በተጨማሪ ግልጽ የሆነ ማንንም የፈለገውን አስተያየት የሚሰጥበት መድረክ ተዘጋጅቶ ውይይት ተደርጓል ማለት ነው። ስለዚህ ይሄ አዋጅ ሁለቱም ቋሚ ኮሚቴዎች በጥልቀት አይቶ የተረዳ ነው ምንድነው ባንድ በኩል የቴክኒክና ሙያ ስልጣና ተቋማት የከፍተኛ ትምህርት ተቋማት የመርምር ተቋማት ከኢንዱስትሪ ጋር በትብብር ብቻ ሳይሆን ይሄ ህግ በመሆኑ ይሄንን ሐዋጅ መስረት በማድረግ የሚያደርጉት ተስስር ውጤት ሊያመጣ በሚችል መንገድ እንዲደረግ ያን ብቻ ሳይሆን ደግሞ ሁሉም ተጠቃሚ ስለሚሆኑ ኢንዱስትሪውም ከተሰሩ እንደሚጠቀም የግልም ይሁን የመንግስት ኢንዱስትሪዎች ወይ ደግሞ ኢንዱስትሪ ተቋማት የትምርት የከፍተኛ ትምርት ተቋማት የምርምር ተቋማት እንዲሁም ደግሞ የቴክኒክና ሙያ ስልጠና ተቋማት ከዚህ ተስስር ተጠቃሚ የሚሆኑበት ብዙ አመላካች የሆኑ ባዋጅ ውስጥ ስላለ ወዶና ፈቅዶ ለጥቅማቸው ለምርታማነትና የተሻለ የሰው ኃይልም ለማሰልጠን ለማግኘትም የሚያስል በመሆኑ ይሄን ተስስር በሚያጠናክር መልኩ እንደምሳተፉ የሚያሳዩ እንደሆነ ነው አዋጁ እኛ የተረዳ ነው ማለት ነው። ኤስምባውስስ እንደሚባለው ሁሉም የሚጠቀምበት የጋራ ጥቅም እንዳለው የሚያሳይ ነው ማለት ነው። ስፔሲፊካሊ የተነሱ ጥያቄዎችን አድሬስ ለማድረግ መጀመሪያ ላይ ዶክተር ክረድን ያነሱት ጥያቄ የቴክኒክና ሙያ ስልጠና እውነት ነው ሙሼ በነበረ ጊዜ ትምህርት ሚኒስተር በዚህ ደረጃ አሁን ባለበት ሁኔታ ሳይቋቋምና የስራና ክህሎት ባድስ መልክ ከመቋቋሙ በፊት አንድ ላይ ስለነበሩ ቴክኒክና ሙያ እነሱ ጋር ነበር። ለኛም ጥያቄ ስለነበረ ይሄንን በጥልቀት ሁለቱም ቋሚ ኮሚቴዎች ጥያቄ በማንሳት ከመመለከታቸው ለመረዳት የተቻለው በጥናት ጊዜም አንድ ላይ እንደሰሩ ከዛም በኋላ ሁለቱም ደግሞ ሚኒስተር የተለያዩ ተቋማት በሚሆኑበት ጊዜም በትብብር አስፈላጊ የሆኑ ውይይቶች ላይ በመሳተፍ አብረው የሰሩ መሆኑን እኛ ባካሄድናቸው ውይይቶች ላይም በቃለ ጉባኤዎች ላይ ተካተዋል። አክቹአሊ አስረጂ ብቻ ነው እዚህ ያነበኩት እንጂ ያስረጂ ብሎ እዚህ የመጡት የባለቤትነት ትምህርት ሚኒስቴር ስላዘጋጀ ስማቸው አልተጠቀሰም እንጂ እንደውም የስራና ክህሎት አማራሮች ተገኝቶ ግባት ሰጥቶናል። ያንም ለማካተት ሙከራ ተደርጓል። በእነሱ በሁለቱ መካከል መግባባት አለ። እንዳውም ብዙ ክርክር የነበረው
ከኢኖቬሽን እና ቴክኖሎጂ የመጡና የተሳተፉ አባላት ብዙ ጥያቄ ሲያነሱ ነበር። ያ መጨረሻ ላይ ከከፍተኛ አማራሩ ጋር በመነጋገር መስማማት ላይ ተደርሷል ማለት ነው። ስለዚህ አንድ በኩል ከቃለ ጉባኤው ማየት እንችላለን፣ በሌላ በኩል ደግሞ ትምህርት ሚኒስተር በሰብሳቢነት የሚለው አንድ ጥያቄ ቀደም አሰማኝ ማንስቷል። ተበጻመነቱን በተመለከተ አንድ ነገር የሁሉም ነው የተባለ ከሆነ ባለቤት ለማይኖረው እንዱ ዝም ብሎ የምክር ቤቱ ብለን ካለፈን ተግባራዊ መሆን ተበጻመነቱ ላይ ችግር ሊፈጠር ስለምችል ስለሚገባው ትምህርት ሚኒስተር አስተባባሪ እና ሰብሳቢ ምክር ቤቱ ሰብሳቢ መሆን አለበት አዋጁን ስለመደገፍ። ነገር ግን ደግሞ እያንዳንዱ የሚመለከታቸው ኃላፊነታቸው ከትምህርት ሚኒስተር ባልተናነሰ መንገድ የሚመለከታቸው ለምሳሌ የስራና ክህሎት፣ የኢኖቬሽንና ቴክኖሎጂ እንዲሁም ደግሞ የኢንዱስትሪ ሚኒስተር በምክር ቤቱ ውስጥ ቁልፍ ሚና የሚጫወቱ ስለሆኑ ወይ በመክተል ሰብሳቢነት እነሱ ራሳቸው የሚመርጡት ወይ ደግሞ በጻፍነት ከነሱ ውስጥ ሊመረጡ ስለሚችሉ በዚህ አግባብ አይተን ነው ይሄንን ያመጣ ነው ማለት ነው። ስለዚህ ይሳተፋሉ፣ ከዚህ በፊትም ይሳተፉ ነበር፣ ወደፊትም ደግሞ ተስስሩን ለማጠናከር የሚሳተፉበት ግልጽ የሆነ ሁኔታ ስላለ ብዙ ችግር የሚፈጠር አይደለም ለማለት ነው። ሁለተኛ ላይ የተነሳው ከክቡር ፕሮፌሰር መሐመድ ያነሱትን በተመለከተ የከፍተኛ ትምህርት ተቋም ማለት ይቻላል በሁለቱም ያስከዳል። የመጀመሪያ ዲግሪ እና ከዛ በላይ የመጀመሪያ ዲግሪ ወይም የድህረ ምረቃ እንዲሁም ደግሞ ለከፍተኛ ትምህርት የተሰጡት ወይ ደግሞ የተሰጡት ተልኮችን በግልጽ ማስቀመጡም እኛ የተሻለ ሆኖ ስላገኘነው ነው። የመጀመሪያ ዲግሪ ወይም የሁለተኛ ዲግሪ ድህረ ምረቃ እንዲሁም የማህበረሰብ አገልግሎት ይባልብራውን ጉድኝት እንዲሁም ጥናትና ምርምር እነዚህ በአዋጅ ለከፍተኛ ትምህርት የተሰጡ ተልኮች ስለሆኑ ያንን ግልጽ ለማድረግ ተፈልጎ ነው። መጀመሪያ ዲግሪና ከዛ በላይ ቢባልም አይን ትርጉሙ ከዚህ የተለየ አይሆንም በማለት ነው እንጂ ሐሳቡ ነበር አክቹሊ በውይይትም ተነስተዋል። ለማት ድርጅቶችን በተመለከተ ከመንግስት ልማት ድርጅቶች ቋሚ ኮሚቴ ሰብሳቢና ምክትል ሰብሳቢ እናቸው ያነሱትና የዩኒቨርሲቲ ከፍተኛ ትምህርት ልምድም ያላቸው ናቸው። አሁን ደግሞ በቅርበት የመንግስት የልማት ድርጅቶችን ስለሚመሩ ጥያቄው መነሳቱ ጥሩ ሆኖ የመንግስት የልማት ድርጅቶች ለትርፍ የሚሰሩ ናቸው ስንል ያንን የሚፈልጉትን ትርፍ እንዲያገኙ ግን የተሻለ በክህሎት የዳበረ ለስራ ብቁ የተዘጋጀ የሰው ኃይል ያስፈልጋቸዋል። ከዚህ በፊት ብዙ ገንዘብ አውጥቶ ከቀጠሩ በኋላ ያሰለጥኑ ነበር። አሁን ግን ዩኒቨርሲቲ ያሉ በቴክኒክና ሙያ ስልጠና ላይ ያሉ ከነሱ ጋር በትስስሩ አንድ አካል ሆኖ በእነሱም ድጋፍ በጀትም መድቦ ማለት ነው። ያ በጀት ኢንቨስትመንት ነው አክቹዋሊ ያተርፉበታል። ከዛ ኳያ ነው የታየው ማለት ነው። ገና የኢንዱስትሪውን ባህል የማያውቅ በክህሎት ያልዳበረን በተገቢ ሁኔታ ያልሰለጠነን ዲግሪውን ብቻ ወረቀቱን የያዘውን ግራጁዌት በመቅጠር ብዙ ችግር ውስጥ ከሚገቡ የተዘጋጀን ኤፊሽንትሊ ኢፌክቲቭሊ ስራቸው ሊሰራ የሚችል የሰው ኃይል ያገኛሉ በሚል ነው። ስለዚህ ሁለቱም ቀደም እንደገለጽኩት የሲምቢዮሲስ ይገልጻዋል ማለት ነው። ይሄን ጉዳይ እርስ በርሳቸው የሚመጋገቡበትና ትርፍ የሚያገኙበት ስላለ ነው እዚህ ውስጥ የተቀመጠው። አንቀጽ 20 ንዑስ አንቀጽ 3 ላይ የተጠቀሰው በምርምር ወይ ደግሞ የፈጠራ ባለቤት የሆነ ተመራማሪ ተማሪንም ሊሆን ይችላል ለምሳሌ ፒኤችዲ የሚሰሩ እንዲሁም
دهر مرقة ما دينياو ماسترز فرست ديجرين بيهون انديوم كذا بفيت አሁን እኮ ወጣቶቻችን ብዙ የፈጠራ ስራ እየሰሩ ነው የኢኖቬሽንና ቴክኖሎጂ ሚኒስተር ይሄንን ያበረታታ ነው የስራና ክህሎት ሚኒስተርም በየአመቱ በፈጠራ ጥሩ ስራ የሰሩትን እየለያቸው ሽልማት እየሰጣቸው ያበረታታ ነው ያ ማለት በዚህ ትስስር ማይቀፉ ስላሉ በደረጃቸው አይለዩም ማለት ነው ግዴታ ተመራማሪ ስለተባሉ አይደለም የሚወስነው ስራቸው ነው ለምን ያንደኛ ክብል ተማሪ ወይ ያንደኛ ደረጃ ተማሪ ለምን አይሆንም ያ የፈጠሩት ያመጡት ፈጠራ ጣቃሚ የሚሆን ከሆነ ጥቅም ያገኙበታል የምለውን ለማመላከት እንደሆነ በያዝ ማለት ነው እንግዲህ አስፈላጊነቱ ለሁላችንም ግልጽ ይሆናል ያንን ኢንዶርስ ያደረጋቸውን ለማመስገን ይፈልጋለሁ አንዳንድ ተቋማት እንደተባለው ከዩኒቨርሲቲ የሚመረቁት ተማሪዎች ብቃት ያንሳቸዋል የተግባር ስራ አይሰሩልንም በማለት የየራሳቸውን የስልጠና ተቋማት እየገነቡ ያውም ደግሞ ተመሳሳይ የስልጠና ተቋማት ጥሩ ምሳሌ የሚሆነው ደግሞ የሚዲያ ተቋማት ናቸው የሚዲያ ተቋማት እያንዳንዳቸው የስልጠና ተቋም አላቸው ማለት ይቻላል ጥሩ ነው ነገር ግን ደግሞ ዩኒቨርሲቲ ሊተኳ አይችልም ወደዚህ የመጡበት ምክንያት ነዚህ የሚዲያ ተቋማት ብቻ አይደለም ለምሳሌ ነው ያነሳነው እንጂ ብዙ ተቋማት አሉ የራሳቸው የስልጠና ተቋም ያላቸው የመንግስት ሀብት የሀገር ሀብት እየባከነ ስለሆነ የራሳቸው የስልጠና ተቋም በየሳምንቱም ከፈለጉ ማሰልጠን ይችላሉ ነገር ግን ዲግሪ ይዞ የሚመጣው አንድ ምሩቅ ተፈላጊ የሆነውን ብቃት ይዞ እንዲወጣ ዩኒቨርሲቲ ያለ ወይ ደግሞ የቴክኒክና ሙያ ስልጠና ተቋም ውስጥ ያለ ከኢንዱስትሪው ጋር በመሆን ከነዚህ ከሚቀጥሩ ተቋማት ጋር በመሆን አስፈላጊውን የኪሎ ስልጠና አገኝቶ እንዲወጡ ማድረግ በጣም አስፈላጊ ነው ከዚያ አኳያ ያው አዋጁ ትልቅ ችግሮችን ሊፈታ ይችላል የሚተገበረው እንዴት ነው ስንል ይሄ አዋጅ ገዢ አዋጅ ነው መጨረሻ ላይ አለ አዋጁን ማየት ይቻላል የተፈጻሚነትን በተመለከተ በግልጽ አስቀምጧል ማለት ነው አስገዳጅ ነው አይ ቲንክ ወደዛ መሄድ አስፈላጊ ባይሆንም የመተባበር ግዴታ የሚል አለ የአዋጁ ተፈጻሚነትን በመመለከት በግልጽ ተቀምጧል ስለዚህ ገዢ ነው በአንድ በኩል ህግ ስለሆነ ይገዙበታል በሌላ በኩል ደግሞ ጣቃሚም ስለሆነ ከትርፋቸው ኢንዱስትሪዎችን ደግሞ አገልግሎታቸውን ስለሚያሻሽል ምርታማነታቸውን ስለሚጨምር ይሄንን ፈልገውትና ወዶ ይሳተፉበታል ነገር ግን ደግሞ ባለቤት ኑሮው ይገባል ምክር ቤት ለተባለው ተሳታፊነት ከሌለ ባለቤትነት ላይ ኖር ስለሚችል ምክር ቤቱ ተሳታፊ ይሆናል ነገር ግን ምክር ቤቱን የሚመሩ አካላት ደግሞ አሉ ለአንድ ሚኒስትር መስሪያ ቤት ኃላፊነቱ የተሰጠበት ዋናው ምክንያት ለሁሉም ዝም ብሎ ከተተወ ባለቤት ያጣል ተፈጻሚ አይሆንም በመሆኑም ነው ትምህርት ሚኒስትር በባለቤትነት ይሄንን እንዲያስተባብር የተደረገው ከዚህ አኳያ ተፈጻሚነት ወይ ደግሞ ተግባራዊ ማድረግ ላይ ብዙ ችግር ይፈጠራል ብለን ብዙ ስጋት የለም ማለት ነው ተያይዞ የተነሱ ጥያቄዎች የትምህርት ሚኒስተር ከአመለካከት ቀረጻ ላይ አይ ቲንክ ሪፎርም እየተሰራ ነው ብዙ ሪፎርሞች በትምህርት ሴክተር እየተሰራ ነው የስራና ክህሎት ሚኒስተርም ደግሞ በተመሳሳይ እየሰራ በመሆኑ እነዚህን ችግሮች በዚህ የተስር አዋጅ ውስጥም የተካተተ በመሆኑ ተግባራዊ ያደርጉታል የሚል እምነት አለን ዶክተር ስለሽም ተመሳሳይ ያነሱት ቀደም እንዳነሳሁት ነበር ትስስሩ ከዚህ በፊት ነበር ይባላል እንጂ ተግባራዊ ማድረግ ላይ ችግር ነበር ማለት ነው ባለቤት አልነበረው የህግ ማዕቀፍ አልነበረው ለዛ ነው ጥናት ላይ የተመሰረተ የችግሩ ግዝፈት በመለየት መፍቴ ሊሆን የምችል
ረቂቅ አዋጅ የበጣው ከመጣ በኋላ ግን እኛ በትኩረት አይተን ችግሩን በሚፈታ እንዲሁም ደግሞ የምመለከታቸው በሚገባ ደረጃ እንዲሳተፉ ተጠቃሚም እንዲሆኑ በሚያደርግ መልኩ ታይቶ ነው በጥልቀት ታይቶ ነው ማለት ነው ይሄ ረቂቅ አዋጅ የመጣው። ኤክስተርንሺፕ ችግሩን ሊፈታ ብቻውን አይችልም። ነገር ግን ዛሬ የዩኒቨርሲቲ መምህር ሆኖ የሚቀጠር ሰው በኢንዱስትሪው ውስጥ 3-4 አመት የሰራ መሆን አለበት ብለን በዚህ አዋጅ መደንገግ ተገቢ ነው ብለን እናምናለን። ምክንያቱም ተግባራዊ አይሆንም ፕራክቲካል ሊሆን ስለማይችል ማለት ነው። በሂደት ግን ሊያስገድድ ይችላል። ተፈላጊነቱ አሁን ባለው ሁኔታ ኤክስተርንሺፕ ችግሩን ሊፈታ ይችላል። በሂደት ግን አስፈላጊ ሆኖ ሲገኝ ይሄንን በዚህ አዋጅ ሳይሆን ተቋማት ራሳቸው ማለት ነው ዩኒቨርሲቲዎች የትክክለኛ ሙያ ተቋማትም የራሳቸው መስፈርት ሊኖራቸው ይችላል። አንድ አሰልጣኝ ወይ ደግሞ የዩኒቨርሲቲ መምህርን መቅጠር ሲፈልጉ ወይ ደግሞ የአንድ ተመራማሪን መቅጠር ሲፈልጉ በኢንዱስትሪ ውስጥ ተገቢ የሆነ ልምድ ያለው ብሎ እንደ መስፈርት ሊያስቀምጡ ይችላሉ እንጂ በአዋጅ ምናስቀምጥ ከሆነ ስራዎችን ሊያስር ስለምችል ጥንቃቄ ማድረግ ስላለበት ግን አስፈላጊነቱ ምንም ጥያቄ የለውም በጣም አስፈላጊ ነው። ኢንዱስትሪ ውስጥ ልምድ ያላቸው ሰዎች ሲያስተምሩና በቲዮሪ ብቻ የሰለጠኑ ሲያስተምሩ ትልቅ ልዩነት ስላለ ነገር ግን ደግሞ ይሄ ተስስር ችግሮችን ይፈታል ብለን እናምናለን። በትብብር ብቻ ግን አይደለም ይሄንን በግልጽ ማያዝ ያስፈልጋል። ይሄ እኮ ህግ ነው። የፈለገ ሰው ይሳተፋል ያልፈለገ በአንድ በኩል ህግ በመሆኑ በሌላ በኩል ደግሞ በዚህ ቻገር ውስጥ የሚገኙ ወይ ደግሞ ኢንቨስት ያደረጉ ያሉት የግል ኢንዱስትሪ ባለቤቶችም ከዚህ ማይቀፍ ውጪ ሆኖ ውጤታማ አይሆንም ከራሳቸው ጥቅም አኳያ ይሄንን ተግባራዊ ያደርጋሉ የሚል እምነት አለን ማለት ነው። ኦቨርላፕ ሊያደርግ ይችላል የመንግስት ልማት ድርጅቶች የተባለው በአንድ በኩል ኢንዱስትሪ ናቸው እነሱም ነገር ግን ደግሞ ለኢንዱስትሪ የተሰጠው ትርጉም ያው የመንግስትንም የግልንም ያካትታል። እዚህ ግን የመንግስት ልማት ድርጅቶች በሚነድበት ጊዜ ምንም እንኳን በመንግስት ልማት ድርጅቶች ውስጥ ኢንዱስትሪዎች ያገልግሎት የሚሆን የአምራች ኢንዱስትሪው ያሉ ቢሆንም የመንግስት በመሆናቸው ደግሞ በሀገራዊ ልማት ከተሰጣቸው ተልዕኮ አኳያ በተለየ ሁኔታ ይሄንን ትስስር መደገፍና ከትስስሩም ተጠቃሚ መሆን ስላለባቸው ከመጠናው ከጥናትና ምርምር ውጤቶች አገልግሎታቸው የተሻለ እንዲሆን ምርታቸው እንዲጨምር እንዲሁም ደግሞ በአጠቃላይ የግሉም ዘርፍ ቢጠቀምባቸው እነዚህን ምሩቃንም ለሀገር ጥቅም ስለሚሆን ግዴታ ስላለባቸው በተለየ ሁኔታ በጀት እንዲመድቡ ተቀምጧል። በረቂቅ አዋጁ ሲመጣልን ስፔሲፋይ አድርጎ ይሄንን ያህል ፐርሰንቴጅ ብሎ ነበር የመጣው። እኛ ግን ይሄ በመመሪያ ቢወሰን ይሻላል ብለን ነው ያስቀመጥነው። እንደ ሁኔታው እያዩ በመመሪያ እየወሰኑ የሚሄዱ ነው የሚሆነው። ስለዚህ ከዚህ አኳያ ቢታይ ጥሩ ነው የሚል እምነት አለን። በመሆኑም አሁንም ረቂቅ አዋጁን እንዲያጸድቁልን የተከበረውን ምክር ቤት ለመጠየቅ እንፈልጋለን። አመሰግናለሁ። እናመሰግናለን። በቂ ውይይት ያደረግን ይመስለኛል። ስለዚህ ይህን አዋጅ ወደ ማጽደቁ እንሄዳለን። የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋም ማትና የኢንዱስትሪ ትስስር ረቂቅ አዋጅን ለመወሰን የቀረበው ረቂቅ አዋጅ ቁጥር 1298 ህዝባር 2015 ሆኖ መጽደቁን የምትደግፉ? እናመሰግናለን። ተቃውሞ የለም። ድምጽ የማይሰጥ የለም። ስለዚህ የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ ትስስር ረቂቅ አዋጅን ለመወሰን የቀረበው ረቂቅ አዋጅ ቁጥር 1298 ህዝባር 2015 ሆኖ በሙሉ ድምጽ ጸድቋል።
የተከበሩ ዶክተር ነገሪ እናመሰግናለን። አጀንዳ 3 የፌደራል ፍርድ ቤት ሰራተኞች አስተዳደር ደንብ ላይ ተዋይቶ መወሰን ነው። በዚህ መሰረት የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ ጸገነት ወደ መድረኩ እንዲመጡ ጋብዛለሁ። አመሰግናለሁ የተከበሩ አፈ ጉባኤ። የተከበራችሁ የምክር ቤት አባላት የውሳኔ ሐሳቡን እንደሚከተለው አቀርባለሁ። ሰኔ 30 ቀን 2015 ዓመተ ምህረት የውሳኔ ሐሳብ ቁጥር 10 2015 የፌደራል ፍርድ ቤቶች የአስተዳደር ሰራተኞች መተዳደሪያ ረቂቅ ደንብን በተመለከተ ከህግና ፍትህ ጉዳዮች ቋሚ ኮሚቴና ከሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሐሳብ። መግቢያ፣ የኢፌድሪ 6ኛው ዙር የህዝብ ተወካዮች ምክር ቤት 2ኛ አመት የስራ ዘመኑ ጥር 16 ቀን 2015 ዓመተ ምህረት ባካሄደው 9ኛ መደበኛ ስብሰባ የፌደራል ፍርድ ቤቶች ሰራተኞች መተዳደሪያ ረቂቅ ደንብ ቁጥር 1 2015 ሆኖ ለዝርዝር እይታ በዋናነት ለህግና ፍትህ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። በመሆኑ ቋሚ ኮሚቴዎቹ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር መሰረት ረቂቅ ደንቡን መርምረው የሚከተለውን ሪፖርትና የውሳኔ ሐሳብ አቅርበዋል። አንድ፣ በረቂቅ ደንቡ የምርመራ ሂደት የተከናወኑ ዋና ዋና ተግባራት። 1.1 መጋቢት 2 ቀን 2015 ዓመተ ምህረት በረቂቅ ደንቡ አስፈላጊነትና ሌሎች ሀገሮች ፍርድ ቤቶች ሰራተኞች መተዳደሪያ ደንብ ተሞክሮን በተመለከተ ለህግና ፍትህ ጉዳዮች ቋሚ ኮሚቴና ለሰው ሀብት ልማት ስራ ስምሪት ጉዳዮች ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አባላት የፌደራል ፍርድ ቤቶች ከፍተኛ የስራ ኃላፊዎች ገለጻ አድርገዋል። 1.2 የቋሚ ኮሚቴዎቹ አባላት ከመጋቢት 3 እስከ 8 ቀን 2015 ዓመተ ምህረት በረቂቅ ደንቡ ላይ ዝርዝር ውይይት በማድረግ ለአስረጂዎች መቅረብ የሚገባቸውን ጥያቄዎችና አስተያየቶች ለይተዋል። 1.3 መጋቢት 11 ቀን 2015 ዓመተ ምህረት በተዘጋጀው የአስረጂ መድረክ የፌደራል ፍርድ ቤቶች የስራ ኃላፊዎች ስለ ረቂቅ ደንቡ ለሁለቱ ቋሚ ኮሚቴዎች አባላት ገለጻ በማድረግ ከሁለቱም ቋሚ ኮሚቴ አባላት ከምክር ቤት አባላትና ከጽህፈት ቤት የህግ ጥናት ዳይሬክቶሬት በቀረቡ ጥያቄዎችና አስተያየቶች ላይ በቂ ምላሽና ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 1.4 ሚያዝያ 25 ቀን 2015 ዓመተ ምህረት በረቂቅ ደንቡ ላይ የህዝብ ይፋዊ ውይይት በማካሄድ የፍርድ ቤቶቹ የስራ ኃላፊዎች ስለ ረቂቅ ደንቡ ገለጻ ካደረጉ በኋላ ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ ተያይዞ ቀርቧል። 2 በውይይቱ ላይ የተገኙ አስረጆች የጠቅላይ ፍርድ ቤት ከፍተኛ ፕሬዝዳንቱን ጨምሮ በርካታ የስራ ኃላፊዎች በመድረኩ ላይ ተገኝተው ለተነሱላቸው ጥያቄዎችና አስተያየቶች ማብራሪያና ምላሽ ሰጥተዋል። 3 በምርመራው ሂደት የተለዩ ዋና ዋና ጭብጦች 3.1 በፌዴሪ ህገ መንግስት የፌዴራል ፍርድ ቤቶች በአደረጃጀትና አስተዳደር ሙሉ ተቋማዊ ነጻነትና ገለልተኝነት ያላቸው መሆኑን በመደንገጉ 3.2 በፌደራል ፍርድ ቤቶች አዋጅ ቁጥር 1234 ዝባር 2013 መሰረት ደንብና ስርዓትን በተከተለ ሁኔታ ብቃትና ስነ ምግባር ያላቸውን ሰራተኞች ለመቅጠር ለማስተዳደርና አስፈላጊ ሆኖ ሲገኝ ለማሰናበት የሚያስችል የአስተዳደር ሰራተኞች ደንብ ማውጣት አስፈላጊ በመሆኑ 3.3 የፌደራል ፍርድ ቤቶች ያሏቸውን ሰራተኞች በማቆየትና አዳዲስ ሰራተኞችን በመሳብ የተሻሻሉ የስራ ሁኔታዎችን
ሁኔታዎችን በማመቻቸት ጠንካራና ብቁ የሆነ የአስተዳደር ዘርፍ በማደራጀት የዳኝነት አገልግሎቱን ውጤታማነት መደገፍ አስፈላጊ በመሆኑ 3.4 ሰራተኞች ሙያዊ ነጻነታቸውን መብትና ግዴታቸውን በውል ለይተው በማወቅ ተግባራቸውንና ኃላፊነታቸውን ግልጽነትና ተጠያቂነት በሰፈነበት ሁኔታ እንዲወጡ የሚያስችል ደንብ ማውጣት አስፈላጊ በመሆኑ 3.5 በፌደራል ፍርድ ቤቶች ያሉ ሰራተኞች ወጥነት ባለው መልኩ ለመምራት ዕውቀታቸውና ችሎታቸውን በተገቢ ሁኔታ ለመጠቀም የአሰራር ስርዓት መዘርጋት የሚያስችል መሆኑን በጭብጥነት ተለይቷል። 4 በረቂቅ ደንቡ ላይ የተደረጉ ማሻሻያዎች 4.1 በረቂቅ ደንቡ ረጅም ርዕስ የፌደራል ፍርድ ቤቶች ከሚለው ቀጥሎ ያስተዳደር የሚል ቃል ተጨምሮ የፌደራል ፍርድ ቤቶች ያስተዳደር ሰራተኞች ደንብ በሚል ተስተካክሏል። ምክንያቱም ያስተዳደር ሰራተኞችን ከሌሎች የፍርድ ቤቱ ሰራተኞች መለየት አስፈላጊ በመሆኑ ነው። 4.2 የመግቢያው ፓራግራፍ 2ኛና 3ኛ አንቀጾች እንዲወጡ ተደርጎ ከመጀመሪያው ፓራግራፍ ቀጥሎ የሚከተሉ 3 ፓራግራፎች ተካተዋል። የፌደራል ፍርድ ቤቶች ያስተዳደር ሰራተኞች የሥራ መደብ መጠሪያ የሥራ ባህሪና ውስብስብነት የሥነ ምግባርና የኃላፊነት ደረጃ ለአንዳንድ የሥራ መደቦች የሚጠይቀው የትምህርት ደረጃ ልምድና የሚያስከትለው ተጠያቂነት የተለየ በመሆኑ የፍርድ ቤቶች ሥራ ከሰዎች ሕይወትና ንብረት መብት ጋር በቀጥታ ተያያዥነት ያለውና ከፍተኛ ጥንቃቄ የሚጠይቅ በመሆኑ የፍርድ ቤቶችን አሰራርና አገልግሎት አሰጣጥ ስር ነቀል በሆነ መልኩ ለማሻሻል እንዲሁም ትርጉም ያለው ለውጥ በማምጣት ጥራትና ቅልጥፍና ያለው የዳኝነት ስርዓት ለመገንባት የሚያስፈልገውን የሰው ኃይል በብቃትና በብዛት ወደ ፍርድ ቤቶች ለመሳብና ያለውን ይዞ ለማቆየት የሚያስችል የገንዘብና የአይነት ጥቅማ ጥቅም መወሰን አስፈላጊ በመሆኑ የሚል ተጨምሯል። ምክንያቱም ረቂቅ ደንቡ ማውጣት ያስፈለገበትን ልዩ ባህሪ የሚገልጹ በመሆናቸው ከመንግስት ሰራተኞች አዋጅ በተለየ ሁኔታ የፍርድ ቤት ሰራተኞች ደንብ በደንብ እንዲተዳደሩ ያስፈለገበትን ምክንያት የሚደነግጉ በመሆናቸው ነው። 4.3 በረቂቅ ደንቡ አንቀጽ 1 አጭር ርዕስ ላይ ይህ ደንብ የፌደራል ፍርድ ቤቶች ሰራተኞች የሕዝብ ተወካዮች ምክር ቤት ደንብ ቁጥር ተብሎ ሊጠቀስ ይችላል የሚለው ይህ ደንብ የፌደራል ፍርድ ቤቶች የአስተዳደር ሰራተኞች ደንብ ተብሎ ሊጠቀስ ይችላል በሚል ተስተካክሏል። ምክንያቱም በማስተካከያ ላይ የተሰጠው መጠሪያ የተሻለ ገላጭ ስለሆነና የሕዝብ ተወካዮች ምክር ቤት ተብሎ የተገለጸው አላግባብ ስለሆነ ነው። 4.4 የረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 3 ፕሬዝዳንት የሚለው ትርጓሜ ብቻ እንዲይዝ ተደርጎ ምክትል ፕሬዝዳንት ማለት የሚለው ንዑስ አንቀጽ 4 ሆኖ የተካተተ ሲሆን ንዑስ አንቀጽ 4 የነበረው ንዑስ አንቀጽ 5 በመሆን ሌሎች ንዑስ አንቀጾችም እንደ ቅደም ተከተላቸው ተሸጋሽገዋል። 2.3 ፕሬዝዳንት ማለት እንደ ቅደም ተከተላቸው የፌዴራል ጠቅላይ ከፍተኛና የመጀመሪያ ደረጃ ፍርድ ቤቶች ፕሬዝዳንት ማለት ነው። 2.4 ምክትል ፕሬዝዳንት ማለት እንደ ቅደም ተከተላቸው የፌዴራል ጠቅላይ ከፍተኛና የመጀመሪያ ደረጃ ፍርድ ቤቶች ምክትል ፕሬዝዳንት ማለት ነው። ምክንያቱም ፍርድ ቤቶቹ ፕሬዝዳንቶች እና ምክትል ፕሬዝዳንቶች የየራሳቸው ተግባርና ኃላፊነት ያላቸው በመሆኑ ፕሬዝዳንቶቹን እና ምክትል ፕሬዝዳንቶቹን ትርጓሜ በተለያዩ ንዑስ አንቀጾች ማስቀመጥ ተገቢ በመሆኑ ነው። 4.5 በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 5 በተሸጋሸገው የሰው ሀብት ስራ አመራር ከሚለው ቀጥሎና በረቂቅ ደንቡ ሌሎች አንቀጾች ውስጥ ያለው ቦርድ የሚል የተገለጸው ጉባኤ በሚል ተስተካክሏል። ምክንያቱም ቦርድ የሚለው የአስተዳደር፣ የመቆጣጠር፣ የምርመራና ወይም የማማከር ስልጣን ያላቸው ሰዎች ስብስብ ሲሆን ጉባኤ የሚለው በቀጥታም ሆነ በተዘዋዋሪ የተመረጡ ሰዎች ህጎችን ወይም ውሳኔዎችን ለመፈጸም እና ለማስፈጸም ወይም ምክር ለመስጠት የተመረጡ ሰዎች ስብስብ በመሆኑ ጉባኤ የሚለው የተሻለ ገላጭ ሆኖ በመገኘቱ ነው። 4.6 በረቂቅ ደንቡ አንቀጽ 6 ንዑስ አንቀጽ 3 እንደሚከተለው ተስተካክሏል። አንቀጽ 6 ንዑስ አንቀጽ 3 የጉባኤ አባላት ከአንድ እስከ ሰባት ተዘርዝረው በሰነዱ ተቀምጧል። 1 የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት፣ የጉባኤው ሰብሳቢና ምክትል ሰብሳቢ፣ ለ የፌዴራል ጠቅላይ ከፍተኛና የመጀመሪያ ደረጃ ፍርድ ቤቶች ፕሬዝዳንቶች አባል የፌዴራል
ጠቅላይ ፍርድ ቤት ያስተዳደር ዘርፍ ኃላፊ አባል ባንድ ምርጫ ለሁለት አመት የሚያገለግሉና ከሶስቱ ፍርድ ቤቶችና ከዳኝነት አስተዳደር ጉባኤ ጽፈት ቤት ያስተዳደር ሰራተኞች በሰራተኛው ተወክለው በቀጥታ የተመረጡ ሁለት ወንድና አንድ ሴት የሰራተኛ ተወካይ አባላት ሰ ከህግና ፍትህ ጉዳዮች ቋሚ ኮሚቴ የሚወከል አባል ረ ከፌዴሬ ሲቪል ሰርቪስ ኮሚሽን የሚመደብ አንድ ከፍተኛ ባለሙያ ሰ ከፌዴሬ የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሚወከል አንድ ተወካይ አባል ምክንያቱም የከፍተኛና የመጀመሪያ ደረጃ ፍርድ ቤቶች ፕሬዝዳንቶች ምክትሎችን መወከል የሚችሉ በመሆኑ ቁጥሩ እንዲቀንስ የተደረገውም ለማኔጅመንት አስቸጋሪ እንዳይሆን በሚል ሲሆን ፍርድ ቤቶች ለህግና ፍትህ ጉዳዮች ቋሚ ኮሚቴ ተጠሪ በመሆናቸው ክትትልና ድጋፍ ለማድረግ እንዲያመች ከህግና ፍትህ ጉዳዮች ቋሚ ኮሚቴ አባላት መካከል አንድ አባል በአባልነት እንዲካተት ተደርጓል። 4.7 በረቂቅ ደንቡ አንቀጽ 7 ንዑስ አንቀጽ 1 ከፊደል ተራ በ ቀጥሎ ፊደል ተራ ተ ሆኖ አዲስ ድንጋጌ የተካተተ ሲሆን ፊደል ተራ ተ የነበረው ፊደል ተራ ቸ ሆኖ ተሸጋሽኳል። አንቀጽ 7 ንዑስ አንቀጽ 1 ፊደል ተራ ተ በዚህ ደንብ አንቀጽ 65 ንዑስ አንቀጽ 8 መሰረት የተሟላ የሰው ሀብት መረጃ በማደራጀት ሀገራዊ የሰው ሀብት የመረጃ ስርዓት ቋትን ለሚያስተዳድረው የመንግስት አካል ይልካል የሚል ድንጋጌ ተጨምሯል። ምክንያቱም የተሟላ የሰው ሀብት መረጃ በማደራጀት ሀገራዊ የሰው ሀብት መረጃ ስርዓት ቋትን ለሚያስተዳድረው የመንግስት አካል መላክ ተገቢ በመሆኑ በተግባርና ኃላፊነቱ ስር ማካተት ተገቢ በመሆኑ ነው። 4.8 በረቂቅ ደንቡ አንቀጽ 9 ንዑስ አንቀጽ 1 እና 2 ተሰርዞ እንደሚከተለው ተስተካክሏል። የፍርድ ቤቱ አስተዳደር ሰራተኞች የደሞዝ ስኬል የመንግስትን የመክፈል አቅምና የስራውን ግብደት በማገናዘብ የሚስተካከል ሲሆን ጉባኤው ለምክር ቤቱ የውሳኔ ሀሳብ አቅርቦ ሲያጸድቅ ተግባራዊ ይሆናል። ምክንያቱም የፍርድ ቤት ሰራተኞች የደሞዝ ስኬል መስተካከል የሚኖርበት እንደ ሀገር የመክፈል አቅምን ያገናዘበና የስራውን ክብደት መነሻ አድርጎ መሆን ስላለበት ነው። 4.9 በረቂቅ ደንቡ አንቀጽ 12 ንዑስ አንቀጽ 1 መጨረሻ ላይ ዝርዝር መመሪያው በጉባኤ ይወጣለታል የሚል ድንጋጌ ተጨምሮበታል። ምክንያቱም የደሞዝ መክፈያ ጊዜ በመመሪያ መወሰን በማስፈለጉ ነው። 4.10 የረቂቅ ደንቡ አንቀጽ 12 ንዑስ አንቀጽ 4 የሰራተኛው ደሞዝ መቆረጥን በተመለከተ ሰራተኛው ስምምነቱ በጽሁፍ ሲገልጽ ከደሞዙ 1/3 በላይ ሊይዝ ወይም ሊቆረጥ ይችላል በሚል የተደነገገው ከደሞዙ 1/3 በላይ ሊይዝ ወይም ሊቆረጥ አይችልም በሚል ተስተካክሏል። ምክንያቱም በሌሎች የፋይናንስ ህጎች ጋር ከሌሎች የፋይናንስ ህጎች ጋር ተመሳሳይ እንዲሆንና ከሰባዊነት አኳያም ተገቢ ባለመሆኑ ነው። የረቂቅ ደንቡ አንቀጽ 14 ንዑስ አንቀጽ 3 የሚያስፈጽም ከሚለው ቀጥሎ በአዋጅ ቁጥር 1234 አንቀጽ 17 ንዑስ አንቀጽ 2 ፊደል ተራ መሰረት የዳኞችና ሌሎች ሰራተኞችን ትምህርትና ስልጠና የሚካሄድበትን ሁኔታ እንዳስፈላጊነቱ ያመቻቻል በሚል ተስተካክሏል። ምክንያቱም የዳኞችና ሌሎች ሰራተኞች ትምህርትና ስልጠና ማመቻቸት በአዋጅ የተሰጠ ስልጣን መሆኑን መደንገግ አስፈላጊ በመሆኑ ነው። 4.12 በረቂቅ ደንቡ አንቀጽ 15 ንዑስ አንቀጽ 1 መጨረሻ ላይ ዝርዝሩ ቦርዱ በሚያወጣው መመሪያ ይወሰናል የሚለው የሰራተኛ ምልመላ መረጣ፣ የሰራተኛ ቅጥር ማስታወቂያ አወጣጥ ሂደትና የመወዳደሪያ ነጥብ አሰጣጥ ጉባኤው በሚያወጣው መመሪያ ይወሰናል በሚል ተስተካክሏል። ምክንያቱም የሚወጣው መመሪያ መካተት ያለባቸው ጉዳዮች በግልጽ ማስቀመጥ አስፈላጊ በመሆኑ ነው። 4.13 በዚሁ አንቀጽ ንዑስ አንቀጽ 2 ላይ በብሔረሰብ በፍርድ ቤት ሰራተኞች መካከል ልዩነት ማድረግ የተከለከለ ነው የሚለው በብሔር በሚል ተስተካክሏል። ምክንያቱም በዚህ ደንብ አገላለጽ ትክክለኛው ቃል ይሄ በመሆኑ ነው። 4.14 በረቂቅ ደንቡ አንቀጽ 18 ንዑስ አንቀጽ 1 ማስታወቂያ በማውጣት ከሚለው በፊት በሀገሪቱ ሰፊ ተደራሽነት ባለው መገናኛ ብዙሃን የሚል ተጨምሮ በሀገሪቱ ሰፊ ተደራሽነት ባለው ሚዲያ መገናኛ ብዙሃን ማስታወቂያ ማውጣት በሚል ተስተካክሏል። ምክንያቱም የቅጥር ማስታወቂያውን ሰፊ ሽፋን ባለው ማስታወቂያ ማውጣት ሰፊ ቁጥር ያለው ተወዳዳሪ ማግኘት ስለሚያስችል ነው። 4.15 በረቂቅ ደንቡ አንቀጽ 19 ቃለ መሐላ በተመለከተ ፍርድ ቤት ከሚለው ቃል ቀጥሎ
ከሁሉም በላይ አድርጌ በእውነት የሚለውን ሀረግ በማስወጣት በታማኝነት በቅንነትና በስነ ምግባር የሚል በመጨመር እንዲሁም ላገላለጽ የሚለው ቃል ቀጥሎ ቃል ገባለው እስከሚለው ያለው ሀረግ በመሰረዝ እንዲስተካከል ተደርጓል። ምክንያቱም ሰራተኞችን ቃለ መሐላ ለማስገባት የተሻለው አገላለጽ ይህ በመሆኑ ነው። 4.16 በረቂቅ ደንቡ አንቀጽ 29 ንዑስ አንቀጽ 1 ሁለተኛ መስመር ደረጃና ደሞዝ ከሚለው ቀጥሎ ከክልል ወደ ክልል ፌደራል ካንድ ችሎት ወደ ሌላ ችሎት ወይም ካንድ ከተማ ወደ ሌላ ከተማ የሚል ድንጋጌ ተጨምሮ አረፍተ ነገሩ እንዲቀጥል ተደርጓል። ምክንያቱም ይህ አሰራር ፍርድ ቤቱ ተጠቃሚ የሚያደርግና የሰራተኛውንም ተዘዋውሮ የመስራት መብት የሚያሰፋ በመሆኑ ነው። 4.17 ረቂቅ ደንቡ አንቀጽ 32 ንዑስ አንቀጽ 3 እንደሚከተለው ተስተካክሏል። የእርከን ጭማሪና ከሚለው ቀጥሎ ማበረታቻ የሚለው ሌሎች ማበረታቻዎች ስለሚሰጡበት ሁኔታ ዝርዝር ያፈጻጸም መመሪያ ያወጣል በሚል ተስተካክሏል። ምክንያቱም የትራንስፖርት የጤና ሌሎችም ጥቅማ ጥቅሞችና ማበረታቻዎች ጉባኤው በሚያወጣው መመሪያ መሰረት የሚስተካከሉ መሆኑን ለመደንገግ ነው። 4.18 የረቂቅ ደንቡ አንቀጽ 37 ንዑስ አንቀጽ 5 ቀጥሎ ንዑስ አንቀጽ 6 ሆኖ የሚከተለው ተጨምሯል። ሰራተኛው የአመት ረፍቱን አቋርጦ አስገዳጅ በሆነ ምክንያት ከእረፍት ወደ ስራ እንዲመለስ ሲደረግ ለመመለስ የሚያወጣው ተጨማሪ ወጪዎች ፍርድ ቤቱ መሸፈን አለበት። ዝርዝሩ ጉባኤው በሚያወጣው መመሪያ ይወሰናል። ምክንያቱም ሰራተኛው ግዴታውን ሲወጣ ፍርድ ቤቱ የሰራተኛውን መብትና ጥቅም ማስከበር ያለበት በመሆኑ ነው። 4.19 የረቂቅ ደንቡ አንቀጽ 40 ስር የተገለጸው ድንጋጌ ንዑስ አንቀጽ 1 እንዲሆን የተደረገ ሲሆን ንዑስ አንቀጽ 2 ሆኖ የሚከተለው ተጨምሯል። የዚህ ደንብ አንቀጽ 37 ንዑስ አንቀጽ 4 ድንጋጌ ቢኖርም ፍርድ ቤቱ በዚህ አንቀጽ ንዑስ አንቀጽ 1 መሰረት ከሚያስተላልፈው የሁለት በጀት አመት ያልተወሰደ የአመት እረፍት ፈቃድ የአንዱን አመት ብቻ በሰራተኛው ጥያቄ መሰረት በገንዘብ ለውጦ መስጠት ይችላል። ምክንያቱም ወደ ገንዘብ ለውጦ ለመስጠት የሰራተኛው ፈቃድ አስፈላጊ በመሆኑ ነው። 4.20 በረቂቅ ደንብ አንቀጽ 43 የህመም ፈቃድን በተመለከተ ንዑስ አንቀጽ 1 በህመም ምክንያት ከስራ የቀረ በቀጥታ ከሐኪም ማስረጃ ማቅረብ አለበት የሚለው አንድ ሰራተኛ በህመም በተከታታይ ለሶስት ቀናት ወይም ከአንድ በጀት አመት ውስጥ ለስድስት ቀናት በህመም ምክንያት ከስራ ከቀረ የህክምና ማስረጃ ማቅረብ አለበት በሚል ተስተካክሏል። ምክንያቱም አንድ ሰራተኛ በህመም ምክንያት ከስራ ከቀረ በቀጥታ በቀረበት ቀን የህክምና ማስረጃ እንዲያቀርብ መጠየቅ ፍትሐዊ ባለመሆኑ ነው። 4.21 በረቂቅ ደንቡ አንቀጽ 47 ንዑስ አንቀጽ 3 ቀጥሎ አዲስ ንዑስ አንቀጽ 4 ሆኖ ተካቷል። የፍርድ ቤት ሰራተኛ በህዝብ ምርጫ ለመወዳደር ተወዳዳሪ ሆኖ ሲቀርብ የምርጫ ቅስቀሳ በሚያካሄድበት ወቅት እና ምርጫው በሚከናወንበት ጊዜ ያለ ደሞዝ ፈቃድ እንዲሰጠው ይደረጋል። ምክንያቱም መመረጥ ህገ መንግስታዊ መብት ከመሆኑ በተጨማሪ በሌሎች ህጎች መመረጥ ለዜጎች የተሰጠ መብት በመሆኑ ከዚህ ጋር የተጣጣመ ለማድረግ ነው። 4.22 የረቂቅ ደንቡ አንቀጽ 50 ንዑስ አንቀጽ 4 93 የሚለው 90 በሚል ተስተካክሏል። ምክንያቱም ትክክለኛው አንቀጽ 90 የሚለው በመሆኑ ነው። 4.23 በረቂቅ ደንቡ አንቀጽ 65 ንዑስ አንቀጽ 7 ቀጥሎ አዲስ ንዑስ አንቀጽ 8 ሆኖ ተጨምሯል። የፌዴራል ፍርድ ቤቶች የአስተዳደር ሰራተኞችን የተሟላ መረጃ ከዚህ በላይ በተዘረዘረው መሰረት ከተደራጀ በኋላ የፌዴራል ጠቅላይ ፍርድ ቤት የሰው ሀብት ስራ አመራር ዋና ዳይሬክተር በሚል በዚህ ደንብ አንቀጽ 7 ንዑስ አንቀጽ 1 ፊደል ተራተ መሰረት የሀገር አቀፍ የሰው ሀብት መረጃ ስርዓት ቋጥ ለሚያስተዳድረው የመንግስት አካል ይልካል። ምክንያቱም በሀገር አቀፍ ደረጃ የተጀመረውን አጠቃላይ ሰራተኛ አስተዳደር ወጥ እና ለቁጥጥር አመቺ በሆነ መንገድ ማስቀመጥ ተገቢ በመሆኑ ነው። 4.24 በረቂቅ ደንቡ አንቀጽ 70 የሰራተኞች ግዴታ ላይ ንዑስ አንቀጽ 17 ላይ ፍርድ ቤቱ በሚያዘጋጃቸው ስልጠናዎች፣ የአቅም ማሻሻያ መድረኮች በንቃት መሳተፍ የሚል የተገለጸው በንቃት የሚለው ቃል ተሰርዟል። ምክንያቱም
በአቅም ማሻሻያ መድረኮች ላይ በንቃት መሳተፍ የሚለው ለትርጉም የተጋለጠ በመሆኑ ያለ አግባብ ተጠያቂነት እንዳያስከትል ለማድረግ ነው። 4.25 በረቂቅ ደንቡ አንቀጽ 86 ንዑስ አንቀጽ 3 በራስ ፈቃድ የስራ ውል ማቋረጥ እንዲወጣ ተደርጎ ንዑስ አንቀጽ 4 የነበረው ንዑስ አንቀጽ 3 ሆኖ ተሸጋሽጓል። ምክንያቱም አሳማኝ ምክንያት ማቅረብ ያልቻለ ሰራተኛ የስራ መልቀቂያውን ስራ በለቀቀ ለ3 ወር መጠየቅ አይችልም የሚለው ድንጋጌ የሰራተኛን መብት የሚጎዳ በመሆኑ ነው። 4.26 በረቂቅ ደንቡ አንቀጽ 89 ንዑስ አንቀጽ 4 ድንጋጌ ተሰርዞ ንዑስ አንቀጽ 5 የነበረው ንዑስ አንቀጽ 4 ሆኖ ሌሎች ንዑስ አንቀጾች እንደ ቅደም ተከተላቸው እስከ ንዑስ አንቀጽ 7 ሆኖ ተሸጋሽቀዋል። ምክንያቱም የሰራተኛውን መብት የሚገድብና የሚያጣብብ ከመሆኑ በተጨማሪ እንዲሁም ሌሎች ህጎች መብቱን እንዲያከብር እድል ለመስጠት ነው። 4.27 በረቂቅ ደንቡ አንቀጽ 90 ንዑስ አንቀጽ 1 ፊደል ተራለ ቀጥሎ ፊደል ተራመሩሃ ተጨምሯል። ፊደል ተራመሩሃ የመዋቅር ወይም ያደረጃጀት ማሻሻያ ሲደረግ የሚል ነው። ምክንያቱም የመዋቅር ወይም ያደረጃጀት ማሻሻያ ሲደረግ የሰራተኛ ቅነሳ ሊደረግ ስለሚችል ነው። 4.28 በረቂቅ ደንቡ አንቀጽ 96 ንዑስ አንቀጽ 1 እንደሚከተለው ተስተካክሏል። አንቀጽ 96 ንዑስ አንቀጽ 1 አንድ ሰራተኛ መጦሪያው ከደረሰ በኋላ በአንድ ጊዜ እስከ 5 ዓመት በጠቅላላው እስከ 10 ዓመት አገልግሎቱን ማራዘም ይቻላል የሚል ተስተካክሏል። ምክንያቱም ልምድ ያላቸው ሰራተኞች ለማቆየትና ጥቅማቸውንም ለማስከበር እንዲሁም በሌሎች ህጎችም ለሰራተኞች የተሰጠ መብት ለፍርድ ቤት ሰራተኞችም ላለመንፈግ ነው። 4.29 በረቂቅ ደንቡ አንቀጽ 100 ንዑስ አንቀጽ 1 ላይ በተደነገጉት ከሚለው ቀጥሎ በሌሎች መስፈርቶች የሚለውን በነባር መስፈርቶች በሚል ተቀይሯል። ምክንያቱም በዚያ አንቀጽ የተደነገገው የመሸጋገሪያ ጊዜ በመሆኑና በሌሎች መስፈርቶች የሚለው ግልጽ ለማድረግ ስለሚያስፈልግ ነው። 4.30 በረቂቅ ደንቡ አንቀጽ 101 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 እንዲወጡ ተደርጎ እንደሚከተለው ተስተካክሏል። ይህ ደንብ የሚቃረን ማንኛውም ደንብ፣ ልማዳዊ አሰራር ወይም መመሪያ በዚህ ደንብ ውስጥ የተደነገጉትን ጉዳዮች በሚመለከት ተፈጻሚነት አይኖረውም በሚል ተስተካክሏል። ምክንያቱም በዚያ አንቀጽ ንዑስ አንቀጽ 1 እና ንዑስ አንቀጽ 2 አስፈላጊ ባለመሆናቸውና አዋጅን በደንብ መሻር ስለማይቻል ነው። 2 የውሳኔ ሀሳብ በፌደራል ፍርድ ቤቶች አዋጅ ቁጥር 1234 ህዝባር 2013 ደንብና ስርዓትን በተከተለ ሁኔታ ብቃትና ስነ ምግባር ያላቸውን ሰራተኞች ለመቅጠር ለማስተዳደርና አስፈላጊ ሆኖ ሲገኝም ለማሰናበት የሚያስችል የአስተዳደር ሰራተኞች ደንብ ማውጣት አስፈላጊ ከመሆኑም በተጨማሪ የፌዴራል ፍርድ ቤቶች ሰራተኞች ሙያዊ ነጻነታቸውን፣ መብትና ግዴታቸውን በውል ለይተው በማወቅ ተግባራቸውንና ኃላፊነታቸውን ግልጽና ተጠያቂነት በሰፈነበት ሁኔታ እንዲወጡ ለማስቻል እንዲሁም በፌዴራል ፍርድ ቤቶች ያሉ ሰራተኞች ወጥነት ባለው መልኩ ለመምራትና እውቀታቸውንና ችሎታቸውን በተገቢ ሁኔታ ለመጠቀም የሚያስችል የአሰራር ስርዓት በመዘርጋት ፍርድ ቤቶች ያሏቸውን ሰራተኞች በማቆየትና አዳዲስ ሰራተኞችን በመሳብ የተሻሻሉ የስራ ሁኔታዎችን በማመቻቸት ጠንካራና ብቁ የሆኑ የአስተዳደር ዘርፍን በማደራጀት የዳኝነት አገልግሎቱን በውጤታማነት ለመደገፍ የሚያስችል መሆኑን በማመን ቋሚ ኮሚቴዎቹ ረቂቅ ደንቡን ከነ ማሻሻያዎቹ በሙሉ ድምጽ ተቀብለውታል። ስለሆነም የተከበረው ምክር ቤት ረቂቅ ደንቡን ከነ ማሻሻያዎቹ እንዲያጸድቀው ይህን ሪፖርት እና የውሳኔ ሀሳብ አቅርበዋል። አመሰግናለሁ። እሺ፣ እናመሰግናለን የተከበሩ ወይዘሮ ጸገነትን እንዲሁም የሁለቱም ቋሚ ኮሚቴዎች አመራሮችና አባላት እናመሰግናለን። በቀረበው የውሳኔ ሀሳብ ላይ ጥያቄ አስተያየት ያላችሁ? አመሰግናለሁ የተከበሩ አፈ ጉባኤ። የህግና ፍትህ ጉዳዮች ቋሚ ኮሚቴ አመራሮችና የቋሚ ኮሚቴ አባላቶችን እንዲሁም የሰው ሀብት ልማት ቋሚ ኮሚቴንም ላመሰግናቸው ፈልጋለሁ። የፌዴራል ፍርድ ቤቶች አስተዳደር
ሰራተኞች ደንብ ማውጣቱ በርካታ ጥቅሞች አሉት ተገቢ ነው ብዬ ወስዳለሁ ዘግይቶ የመጣ ደንብ ነው ምክንያቱም አዋጁ ከወጣ ቆይቷል ያንን አዋጅ መሬት ለማስነካትም ይህ ደንብ ተከትሎት ወዲያው መምጣት ነበረበትና ከጠቀሜታዎቹ አንጻር አሁን በተለይ ይሄ የአስተዳደር ሰራተኞች አንዳንድ ኢምፒሪካል የሆኑ ጥናቶች እንደሚያመለክቱት የአስተዳደር ሰራተኛውን ሶስት ቦታ ነው የሚከፍሉት ፍርድ ቤቶች አካባቢ የተወሰነው ወገን በቀጥታ ወደ ስራ እንደገቡ ፈርመው ተገቢውን ፎርማሊቲ አሟልተው የተሰጣቸውን ኃላፊነት ለመወጣት በትጋት የሚሰሩ አሉ። በሁለተኛ ደረጃ ከገቡ በኋላ ወደ ጉዳይ አስፈጻሚነት የሚቀየሩ ሰራተኞች ወደ ደላላነት በዳኛና በባለ ጉዳይ መካከል መረጃ የሚያመላልሱ ሆነው የሚያገለግሉ ሶስተኛው ወገን ደግሞ ከገባ በኋላ ፈርሞ ከዛ ግቢ ወጥቶ ሌሎች ስራዎችን የሚሰራ ሰራተኛ ያለ መሆኑን ኢምፒሪካሊ የሚያስረዱት ነው ጥናቶቹ ግኝቶቹ የሚያሳዩት። ስለዚህ ቢያንስ ይሄ በሶስት ቦታ የተከፈለን የአስተዳደር ሰራተኛ ይህ ደንብ ወደ አንድ መስመር ያመጣቸዋል ብዬ ገምታለሁ በትክክል ከተተገበረ። ስለዚህ ፍርድ ቤቱም ተአማኒነቱን ያገኛል። በዚህ ዘመን የተገልጋዩን አመኔታ ያላገኘ ተቋም ሰርቫይቭ ሊያረግ አይችልም። ፍርድ ቤቶች ደግሞ እንደ ገለልተኛ አገልጋይ የሚገመቱ ናቸውና የማህበረሰቡን የተገልጋዩን አመኔታ የግድ ያስፈልጋቸዋል። በተግባርም ጥናቶች የሚያረጋግጡት ፍርድ ቤቶቻችን የተገልጋዩን አመኔታ ሙሉ በሙሉ ማግኘት ከብዷቸዋል። ለዚህ ደግሞ ትልቁ ፋክተር ትልቁ ችግር ይሄ በሶስት ቦታ የተከፈለው ሰራተኛ ነው ተደርጎ የሚወሰደውና ይህንን ግምት ውስጥ ያስገባ አተገባበር ደንቡ ሲተገበር እነዚህን ሁሉ ግንዛቤ ውስጥ አስገብቶ መተግበር አለበት። ሁለተኛ ከዚሁ ጋር ተያይዞ ይህ ሰራተኛ በዚህ ደንብ ላይ በአዋጁም ላይ ዲቴል መሰልጠን አለበት። ምክንያቱም አሁን ደንቡ ላይ እንዳየነው መብትና ግዴታቸውን አንዱ ለሶስት እያለ ነው በግልጽ የሚገልጻቸው። በዚህ ጉዳይ ላይ መብቴ ምንድን ነው? ግዴታዬ ምንድን ነው? እንደ ዜጋ እንዴት ነው ይሄንን የፍርድ ቤት ስራን ማሳለጥ ያለብኝ የሚለውን ኮሚትመንትም እንዲያመጣ በጥልቀት ሊያሰለጥኑበት ይገባል አማራሮቹ ማለት ነው። ስለዚህ ይህ ደንብ ጥሩ ውጤት ያስገኛል ብዬ ገምታለሁ። ምክንያቱም በሌላ በኩል ይሄ ደንብ የሪፎርሙ አካል ነው። ይህ ሪፎርም ከተጀመረ ቆይቷል። አራት አመታትን አሳልፏል። ስቲል ማሻሻያዎችን ለውጦች እየታዩበት ቢሆንም አሁንም የሚገዳደሩ ችግሮች ያልተሻገሯቸው በርካታ ችግሮች አሉና ይህ ሪፎርሙንም ለማሳለጥ የተቋሙንም ፕሮፌሽናልም ሆነ የተቋማዊ ነጻነቱንም ያጎናጽፋቸዋል። ፍርድ ቤት ያው እንደሚታወቀው ሶስተኛ የመንግስት አካል ተደርጎ ነው። ቢያንስ በዚህ ደረጃ በንድፈ ሐሳብ ደረጃ ክርክር የለም። በተግባር ነው ችግሩ ያለውና ነጻ ሆኖ ገላጋይ ሆኖ ዜጋና ዜጋ መካከል ዜጋና መንግስት መካከል ገለልተኛ ገላጋይ ሆኖ እንዲያገለግል ከሚያስችሉ መሳሪያዎች አንዱ ይሄ ደንብ አርጌ ነው ወስደውና በቀረበበት መልኩ ብናጸድቀው ጥሩ ነው የሚል አስተያየት ለመስጠት ነው። አመሰግናለሁ። እሺ እናመሰግናለን። አመሰግናለሁ የተከበሩ አፈ ጉባኤ፣ የተከበሩ የኮሚቴው ሰብሳቢ፣ እንደዚሁ ለማመስገን ወዳለሁ። ሁለቱም ኮሚቴዎች
ጥሩ ስራ እንደሰሩ ይገባኛል። በጣም ብዙ ነገሮች ተለውጣዋል። እኔ ያለኝ ትንሽ ጥያቄ ነው። የቋሚ ኮሚቴው በቦርዱ ላይ መግባቱ ያለውን ዲማርኬሽን ጥያቄ ውስጥ አይከትም ወይ? አስፈጻሚው አካልና የህግ አውጪው ወይም ህግ ተርጓሚውና ህግ አውጪው አይጋጭም ወይ? እሱ ላይ ለምን መግባት አስፈለገ? በነጻነት እኛውም ነገ ምናልባት እንደውም ኮንፍሊክት ኦፍ ኢንተረስት ፈጥሮበታል ለምድር ውስጥ ገባ የሚል ነገርም እንዳመጣ ባይገቡ አይሻልም ወይ? የቋሚ ኮሚቴ አባላት እዚህ ውስጥ ለምን ይገባሉ የሚል ነው። ሌላው የደሞዝ መክፈያ ጊዜ መወሰን የሚለው እሱ ለምን አስፈለገ? ደሞዝ መክፈያ ጊዜ ያው ለሁሉም በሀገሪቱ የተለመደ አለ። የተለየ ነገር ቢደረግም ሶሻላይዝ ሲያደርጉም ችግር ሊፈጥርባቸው ይችላል። ድር ላይ እቁብ ላይ የተለያየ ሰው የሚደረግ ነገር አለ፣ በጋራ የሚደረግ ነገር አለ እና ያንን አፌክት ሊያደርግም ይችል የለም ወይ የሚል ነገር ስላለኝ ነው። ሌላው የጡረታ ጊዜን አስመልክቶ የጡረታ መውጫ ከደረሰ 5-10 ዓመት ማራዘም ይችላል የሚል በዚህ አይነት የስራ አጥነት በበዛበት ሀገር ምንድን ነው ልዩ ነገር ሊሆን የሚችለው? ሰዎችን ይሄን አይነት እምነት ትቶ እነኝን የምተካ የለም የሚለውን አስተሳሰብ ትተን ሰውን ከታች ማብቃት አይሻልም ወይ? ባሉበት እየቀጠሉ የምተኳቸው እየተኩ ለሌላውም እድል እየፈጠሩ መሄድ አይሻልም ወይ? እና ለምን እንደዚህ ያስፈለገ የሚለውን ለማንሳት ነው። አመሰግናለሁ። የተከበሩ አፈ ጉባኤ ለተሰጡን አስተያየት እጅግ በጣም እናመሰግናለን። የተወሰኑት ላይ ጥያቄ የሚመስሉ ጉዳዮች ስላሉ እነሱ ላይ አስተያየት ለመስጠት ነው። የቋሚ ኮሚቴ አባላት የጉባኤው አባል ከመሆን ጋር ተያይዞ ያለው ጉዳይ የክትትል ቁጥጥር ስራውን ለማጠናከር ነው። እንደሚታወቀው የዳኞች አስተዳደር ጉባኤ ውስጥ የተከበረው ምክር ቤት አባላትም ጭምር ያሉበት ነው። ይሄ ደግሞ የአስተዳደር ሰራተኞችን ነው። የተለያዩ ጉዳዮችን ደንቡ ላይ እንደተደነገገው በተለይ ከሰራተኞች ጥቅማጥቅም፣ አሰራር ስርዓት፣ ምልመላ፣ መረጣ ላይ የሚሰሩ ስራዎችን ይበልጥ ክትትል ቁጥጥር በሚያደርጉበት ሰዓት ቋሚ ኮሚቴው ጥሩ መረጃ የሚያገኝበት ሁኔታ ይፈጠራል ከሚል አንድ አባል ነው እዛ ውስጥ ተወክሎ የሚሄደው እንጂ ሙሉ ቋሚ ኮሚቴው አባል የሚሆንበት አግባብ የለም። የሰው ሀብት ስራ ስምሪት፣ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴም እንደዚሁ አባል ያደረግንበት አጠቃላይ የሰው ሀብት ስራ አመራሩን የሚከታተልና የሚቆጣጠር እንደመሆኑ አባል ሆኖ እዚህ ጋር አጠቃላይ የሚታዩ ጉዳዮች አብሮ ቢያይ የተሻለ ስራ ለመስራት ለምክር ቤቱም ጫና ይቀንሳል ብለን ነው ያሰብነው እና በዚህ መንገድ ቢታይ ለማለት ነው። ከደሞዝ መክፈያ ጊዜ ተያይዞ ብለን ያልንበት መሰረታዊ ምክንያት የሰራተኞች አዋጅ በዚህ በፍርድ ቤቶች ስለማይተገበር፣ በሰራተኞች ደግሞ አዋጅ ላይ በግልጽ እንደዚህ ተደንግጎ ስላለ በህግ ማስቀመጥ ስለሚያስፈልግ ነው። ሌሎቹ ህጎች ይዘዋል፣ ሌሎች ሰራተኞች የሚተዳደሩበት ህግ ይዟል። ይሄኛው ደግሞ እዛ ተቋም ውስጥ ያሉ ሰራተኞች የሚመሩበት ስለሆነ በዚህ ህግ ማመላከቱ ይበልጥ ጠቀሜታው ስለሚጎለብት እንጂ እንደ ሀገር የምንጠቀመው ካላንደር ይታወቃል። ግን ደግሞ በህግ ማዕቀፍ ላይ ማስቀመጡ የተሻለ ግልጽነት የሚፈጥር ሆኖ ስላገኘ ነው የተካተተ ነው። የጡረታ ጊዜ ተቋሙ አይገደድም። ምክር ቤት ማነው ፍርድ ቤቱ ይችላል በሚል ነው ያስቀመጠው። እጅግ በጣም ወሳኝ የሆኑ ሰራተኞች በሚገጥሙት ጊዜ ያንን እንዳያጣ፣ አንድ ሁለተኛ፣ አጠቃላይ የመንግስት ሰራተኞች የፌዴራሉ አዋጅ የመንግስት ሰራተኞች አዋጅ ላይ ተቀምጧል። በዚህ መንገድ የተሻለ ማገልገል የሚችሉ ልምድ ሊሆኑ የሚችሉ ማሰልጠን ሊችሉ የሚችሉ ሌላውን ተሞክሮ ሊያካፍሉ የሚችሉ ሰራተኞች
እንዲህ አይነት ድል ብንሰጣቸው በአንድ በኩል ነሱ የሚጠቀማሉ ተቋሙን ይጠቅማሉ። ባስገደጅ ሁኔታ ሳናስቀምጥ ፍርድ ቤቱ ሲያምን እነዚህ ሰራተኞች ልክ እንደሌላው የሰራተኞች ደንብ ህግ ላይ እንደተቀመጠ እዚህም ደንብ ላይ ብናመላክት ለተቋሙ የበለጠ ይጠቅማል። ሰራተኛውን ይበልጥ ለመጥቀም ሳይሆን ተቋሙን ለመጥቀም ሰራተኛው ደግሞ የተሻለ ልምድ ያለው ሆኖ ሲገኝ ይሄን እድል በዚህ አጋጣሚ መጠቀም ይችላልበት ዝግ ያለ ማድረግ እንጂ አስገዳጅ አድርገን ያስቀመጥነው እንዳልሆነ ግንዛቤ እንዲወሰድበት ያለው። በጣም አመሰግናለሁ። እናመሰግናለን። በዚህ መሰረት የህግና ፍትህ ጉዳዮች ቋሚ ኮሚቴ የፌደራል ፍርድ ቤቶች የአስተዳደር ሰራተኞች አስተዳደር ደንብን ለመወሰን የቀረበው ረቂቅ ደንብ ቁጥር 1/2015 ሆኖ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ? ተቃውሞ? አንድ ድምጽ ታቀበው? የለም። ስለዚህ የፌደራል ፍርድ ቤቶች የአስተዳደር ሰራተኞች ደንብ ቁጥር 1/2015 ሆኖ በአንድ ተቃውሞ በአብላጫ ድምጽ ጸድቋል። የተከበሩ ወይዘሮ ጸገነት እናመሰግናለን። አጀንዳ 4 የኢትዮጵያ ዜና አገልግሎት የሰራተኞች አስተዳደር ደንብን ብሮ ማጽደቅ ነው። በዚህ መሰረት የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበረው ተውነቱ አለነ ወደ መድረኩ እንዲመጡና ውሳኔ ሐሳቡን እንዲያቀርቡ ጋብዛለሁ። የስነስርዓት ጥያቄ አለኝ። እሺ፣ አመሰግናለሁ። አንደኛው የስነስርዓት ጥያቄ በቅውይት ሳይካሄድባቸው ነው እየጸደቁ ያሉት የዳኝ ነገሮች። አንዳንዱ ህገ መንግስቱን የሚቃረን ነው። አሁን ለምሳሌ በ4/13 ላይ የተደረገው ማሻሻያ ብሔር ብሔረሰብ ብሎ ህገ መንግስቱ ላይ ዲፋይንድ የሆነ ነው። ህገ መንግስቱ ላይ ያለውን ቃል ሰርዞ በደንብ ወይም በአዋጅ ማሻሻል አይቻልም እና እነኚህ ችግሮች በቂ ውይይት ስለማይደረግባቸው፣ ሁለተኛ አዋጆቹ የሉም በእጃችን። ቁንጽል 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 ሀሳብ ለዚህ ብቻ ሳይሆን ለሌሎችም አሁን ለሚቀርበውም ለወደኋላም ቁንጽል ቁንጽል ሀሳቦች ናቸው እየቀረቡ ያሉት እና በዚህ መሰረት ቢስተካከል ለዋለ ነው። አመሰግናለሁ። ሁለት ነገሮች እየተከበሩ አታወቀ። አንደኛ አዋጁ ብዙ ውይይት የተካሄደበት በሁሉም ምክር ቤት አባል እጅ ያለ አዋጁን የምክር ቤት አባላት ማንበብ ቋሚ ኮሚቴው በሚያዘጋጀው መድረክ መገኘት ሙሉ መብት አላቸው፣ ኃላፊነትም አለባቸው። ስለዚህ የተሰጠውን አዋጅ ማንበብ አዋጁ ከሁሉም ምክር ቤት አባል እጅ ያለ እኮ ስንት ጊዜው ነው? ረዥም ጊዜ እኮ ነው። ብዙ ውይይት ደግሞ ተካሂዶበታል። ይሄ የስነ ስርዓት ጥያቄ አይደለም ማለት ነው። አንደኛ፣ ስለዚህ ጊዜ ተወስዶ የተመከረበት አዋጁም ሰነዱም በምክር ቤት አባላት እጅ ያለ ሰነድ ነው ነው። ይሄን ማንበብ መዘጋጀት፣ በመድረኮቹ መሳተፍ የእናንተ ኃላፊነት ነው ነው። ስለዚህ ይህን መያዝ ነው። ሁለተኛ፣ ምክር ቤቱ ህገ መንግስቱን ሌሎች ጉዳዮችን አገናዝቦ ድምፅ ሰጥቶ ውሳኔ ይወስናል። እርስዎ ይህን ደንብ ተቃውመዋል። ስለዚህ አንድ አባል ተቃውሞ አለ፣ በአብላጫ ድምፅ ጸድቋል ነው። ይሄ አሰራር ነው፣ ደንባችን ነው። የስነ ስርዓት ጥያቄ የለውም ማለት ነው። ይህን ማስረዳትን ማስተማርም ስለሚያስፈልግ ነው ማነሳው ለማለት ነው። አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ የኢትዮጵያ ዜና አገልግሎት ሰራተኞች የአስተዳደር ረቂቅ ደንብ የውሳኔ ሀሳብ እንደሚከተለው አቀርባለሁ። ሰኔ 30 ቀን 2015 ዓ.ም የውሳኔ ሀሳብ ቁጥር 3/2015 የኢትዮጵያ ዜና አገልግሎት ሰራተኞች የአስተዳደር ረቂቅ ደንብን በተመለከተ ከዲሞክራሲ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ ሪፖርት። አንድ መግቢያ፣ በኢፌዴሪ 6ኛው ዙር የህዝብ ተወካዮች ምክር ቤት በሁለተኛ ዓመት የስራ ዘመኑ
መጋቢት 21 ቀን 2015 ዓመተ ምህረት በአካሄደው 12ኛ መደበኛ ስብሰባ የኢትዮጵያ ዜና አገልግሎት ሰራተኞች የአስተዳደር ረቂቅ ደንብ ላይ የመጀመሪያ ንባብ አካሄደ በኋላ ረቂቅ ደንቡ ቁጥር 2/2015 ነው ለዝርዝር እይታ ለዲሞክራሲ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። በመሆኑም ቋሚ ኮሚቴው በምክር ቤቱ ያስተራርና ያባላት ስነ ምግባር ደንብ ቁጥር 6/2008 እንደተሻሻለው አንቀጽ 163 ንዑስ አንቀጽ 1 ሀሌት ተዋና 172 ንዑስ አንቀጽ 2 መሰረት የሚከተለውን ሪፖርትና የውሳኔ ሀሳብ አቅርቧል። ሁለት በረቂቅ ደንቡ ምርመራ ሂደት የተከናወኑ ዋና ዋና ተግባራት 2.1 ቋሚ ኮሚቴው ግንቦት 2 ቀን 2015 ዓ.ም ተመረጠ። የቋሚ ኮሚቴ አባላት ባለሙያዎች እንዲሁም ከምክር ቤቱ ጽህፈት ቤት የህግ ባለሙያዎች ጋር በረቂቅ ደንቡ ላይ በመወያየትና ረቂቅ ደንቡን በጥልቀት በመመርመር ለአስረጂዎች መቅረብ የሚገባቸውን ጥያቄዎችና አስተያየቶች በጋራ አደራጅቷል። 2.2 ቋሚ ኮሚቴው ግንቦት 7 ቀን 2015 ዓ.ም ተመረጠ። የአስረጂ መድረክ በማዘጋጀት ከኢትዮጵያ ዜና አገልግሎት የመጡ ከፍተኛ የስራ ኃላፊዎች እና ባለሙያዎች ጋር ውይይት አድርጓል። በውይይቱም ማስረጃ የስራ ኃላፊዎቹ ስለ ረቂቅ ደንቡ አስፈላጊነት ገለጻ ያደረጉ ሲሆን ለቀረቡላቸው ጥያቄዎችና አስተያየቶችም በቂ ምላሽና ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 2.3 ቋሚ ኮሚቴው ግንቦት 9 2015 ዓ.ም ተመረጠ። ይፋዊ የባለድርሻ አካላት የውይይትና አስተያየት መስጫ መድረክ መዘጋጀቱን በተለያዩ መገናኛ ዘዴዎች እንዲሁም ጉዳዩ የሚመለከታቸው ላይ የተባሉ ተቋማት ደግሞ በደብዳቤ እንዲሳተፉ ጥሪ ተደርጓል። በዚህ መሰረት የኢትዮጵያ መገናኛ ብዙሃን ባለስልጣን፣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን፣ ኢትዮጵያ ሰብአዊ መብቶች ኮሚሽን፣ ኢትዮጵያ ሲቪል ሰርቪስ ኮሚሽን፣ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር፣ ፍትህ ሚኒስቴር፣ የስራና ክህሎት ሚኒስቴር፣ የፌዴራል ሲቪል ማህበረሰብ ድርጅቶች ባለስልጣን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ህዝብ እንባ ጠባቂ ተቋም፣ ሪፖርተር ጋዜጣ፣ ፋና ብሮድካስቲንግ፣ ዋልታ ሚዲያ ኮርፖሬሽንና የኢትዮጵያ አካል ጉዳተኞች ማህበር የመጡ የስራ ኃላፊዎችና ባለሙያዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት የመጡ ጥያቄዎችና አስተያየቶችን አቅርበዋል። ከተሳታፊዎቹ ለቀረቡት ጥያቄዎችና አስተያየቶች ከኢትዮጵያ ዜና አገልግሎት የመጡ የስራ ኃላፊዎችና ባለሙያዎች ምላሽና ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 3 በአስረጅና ባለድርሻ አካላት መድረክ ስብሰባ ላይ የተገኙ አስረጂዎች የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚን ጨምሮ እዚህ የተገለጹት የስራ ኃላፊዎች ተገኝተው አስረጅ ሆነዋል። 4 በምርመራው ሂደት የተለዩ ዋና ዋና ጭብጦች 4.1 በዓለም አቀፍ ደረጃ በፍጥነት እየተለዋወጠ የሚገኘውን የሚዲያ ቴክኖሎጂና የሚዲያ እድገት ተከትሎ የዜና አገልግሎቶች አደረጃጀትና አሰራር ከሚዲያው የእድገት ባህሪ ጋር እየዘመኑ በመሆናቸው አገልግሎቱ ተወዳዳሪና ተጽዕኖ ፈጣሪ ሊያደርገው የሚችል የሰው ኃይል አስተዳደር ስርዓት በመዘርጋት ተቋሙ በሕግ የተሰጠውን ተግባርና ለፊት በብቃት ለመወጣት በእውቀት በክህሎትና በሙያዊ ስነ ምግባር የተገነባ ዓለም አቀፋዊና ሀገራዊ የሚዲያ ባህሪውን የተረዳና ስራውን በብቃት የሚያከናውን የሰው ኃይል ለመፍጠር የሚያግዝ መሆኑን 4.2 አገልግሎቱ በግልጽነትና በጥያቄነት የሚሰሩ ነባር ሰራተኞችን ለማቆየትና አዳዲስ ብቁ ሰራተኞችን በመሳብ ለመቅጠር ለማስተዳደርና አስፈላጊ ሲሆን ለማሰናበት የሚያስችለው የራሱ ልዩ መተዳደሪያ ደንብ ኒሮ ማድረግ አስፈላጊ በመሆኑ ከአገልግሎቱ ልዩ የስራ ባህሪ ከሚጠይቀው ከፍ ያለ የሙያ ስነ ምግባር አኳያ የጋዜጠኝነት ሙያ ላይ የተሰማሩ ሰራተኞች የሚተዳደሩበት የአስተዳደር ደንብ ኒሮ ማድረግ አስፈላጊ መሆኑን 4.3 የአገልግሎቱ ሰራተኞች መብትና ግዴታቸውን በውል ለይተው እንዲያውቁና የስራ ተግባራቸውን በግልጽነትና በተጠያቂነት መንፈስ ኃላፊነታቸውን እንዲወጡ ለማገዝ ስለሚረዳ የአገልግሎቱ የስራ ባህሪ 24 ሰዓት ዜናና ዜና ነክ መረጃዎችን ማሰባሰብ፣ ማጠናቀርና ማሰራጨት የሚጠይቅ በመሆኑ ከልዩ ባህሪው ጋር የሚስማማ የሰራተኛ አስተዳደር ደንብ ማውጣት አስፈላጊ መሆኑን 4.4 አገልግሎቱ የኢትዮጵያን ብሔራዊ ጥቅሞች የሚያስከብሩ የይዘት ስራዎችን ለዓለም አቀፍ መገናኛ ብዙሀን ተደራሽ በማድረግ በአፍሪካ ተጠቃሽ የዜና ምንጭ ለመሆን የሚያስችለው ቁመና ለማሟላት ተቋሙ ባደረገው ለውጥና የተፈጠሩ አዳዲስ አሰራሮችን ተግባራዊ ለማድረግ በሚያስችል መልኩና በተሻሻለው የኢትዮጵያ ዜና አገልግሎት ማቋቋሚያ አዋጅ መሰረት የአስተዳደር ደንቡን ማውጣት አስፈላጊ ሆኖ መገኘቱን ነው። 5 በረቂቅ ደንቡ የተደረጉ ማሻሻያዎች 5.1 የረቂቅ ደንቡ መግቢያ በሚከተለው መልኩ ተስተካክሏል። በዓለም አቀፍ ደረጃ በፍጥነት እያደገ የሚገኘውን የመገናኛ ብዙሃን ቴክኖሎጂና አሰራር ተከትሎ የዜና አገልግሎቶች አደረጃጀትና አሰራር እየዘመነ በመምጣቱ እና አገልግሎቱ በአዋጅ የተሰጡትን ተግባርና ኃላፊነት በብቃት ለመወጣት በእውቀት በክህሎትና በሙያዊ ስነ ምግባር የተገነባ ከጋዜጠኝነትና ከሌሎች ሙያዎች አንጻር ዓለም አቀፋዊና ሀገራዊ የመገናኛ ብዙሀን ባህሪን የተረዳ አገልግሎቱን ተወዳዳሪነት ተጽዕኖ ፈጣሪ ሊያደርገው የሚችል የሰው ኃይል አስተዳደር ስርዓት መዘርጋት በማስፈለጉ የአገልግሎቱ የስራ ባህሪ 24 ሰዓት ዜናና ዜና ነክ መረጃዎችን ማሰባሰብ፣ ማጠናከርና ማሰራጨት የሚጠይቅ በመሆኑ ከልዩ ባህሪው ጋር የሚስማማ የሰራተኞች አስተዳደር ማውጣት አስፈላጊ በመሆኑም
አገልግሎቱ የኢትዮጵያ ብሔራዊ ጥቅሞች የሚያስጠብቁ የዝስራዎች ለውጭና ለውጭ የዜና አገልግሎቶችና መገናኛ ብዙሃን በማቅረብ በአፍሪካ ተጠቃሽ የዜና ምንጭ ለመሆን የሚያስችለው ቁመና ላይ ለመድረስ ነባር ሰራተኞችን ለማቆየትና አዳዲስ ሰራተኞችን በመሳብ ተወዳዳሪ ለመሆን የሚያስችሉ የስራ ሁኔታዎች ማመቻቸት አስፈላጊ ሆኖ በመገኘቱ የአገልግሎት ሰራተኞች መብትና ግዴታቸውን በውል ለይተው በማወቅ የስራ ተግባራቸውን በግልጽነትና በጥያቄነት ኃላፊነታቸውን ለመወጣት የሚችሉበት ሁኔታ ማመቻቸት በማስፈለጉ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 55 ንዑስ አንቀጽ እና በተሻሻለ ኢትዮጵያ ዜና አገልግሎት ማቋቋሚያዎች ቁጥር 1279 2015 አንቀጽ 5 ፊደል ተራሃ መሰረት የደንብ ወጥቷል። ምክንያቱም ደንቡ የደንቡ መግቢያ አጭር ግልጽና የማያሻማሩ ማስቀመጥ በማስፈለጉ ነው። 5.2 አንቀጽ 2 ንዑስ አንቀጽ 9 ፍሪላንስ ሰራተኛ የሚለው ትርጉም በሚከተለው መልኩ ተስተካክሏል። አንቀጽ 2 ንዑስ አንቀጽ 9 ፍሪላንስ ሰራተኛ ማለት ልዩ ዕውቀትና ችሎታን መሰረት በማድረግ ወይም በቋሚ ቅጥር በገቢያ ላይ ማግኘት በማይቻልበት ሁኔታ ወይም በቋሚነት ቅጥር መፈጸም አዋጭ አለመሆኑ ሲረጋገጥ በቋሚ የስራ መደብ ላይ በስራ ውል ስምምነት መሰረት የሚሰራ ሰራተኛ ነው። ምክንያቱም ፍሪላንስ የሚለው ቃል በሚዲያው አሰራር መሰረት ምን ማለት እንደሆነ በማያሻማ መንገድ ማስቀመጥ በማስፈለጉ ነው። 5.3 አንቀጽ 2 ንዑስ አንቀጽ 10 ላይ አዲስ ንዑስ አንቀጽ የኮንትራት ሰራተኛ የሚለው ትርጉም የተጨመረ ሲሆን በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 10 የነበረው ተሸጋሽጎ ንዑስ አንቀጽ 11 ሆኖ ሌሎች አንቀጾች በቅደም ተከተላቸው ተሸጋሽገዋል። ምክንያቱም አንቀጽ 2 ንዑስ አንቀጽ 10 የኮንትራት ሰራተኛ ማለት በአገልግሎቱ ውስጥ የዘላቂነት ባህሪ በሌለውና የፕሮጀክት መልክ ባለው ስራ ላይ በክፍያ የሚሰራ ሰራተኛ ነው። ምክንያቱም ከአገልግሎቱ የስራ ባህሪ አኳያ ከፍሪላንስ እና ከጊዜያዊ ሰራተኛ ጋር ተመሳሳይ ትርጓሜን ይዞ ስለነበርና አሻሚ ትርጓሜ እንዳይዙ እንደየባህሪያቸው ለየብቻ ትርጓሜ መስጠት የተሟላ መረጃ የሚሰጥ በመሆኑ ነው። 5.4 በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 11 በተሻሻለው ንዑስ አንቀጽ 12 የስራ ቦታ ማለት የአገልግሎት ሰራተኞች የሚገለገሉባቸው የትራንስፖርት አገልግሎቶችን ያካትታል የሚለው ለስራ በሚጓጓዙበት ወቅት የሚገለገሉባቸው የትራንስፖርት አገልግሎቶችን ያካትታል በሚል ተሻሽሏል። ምክንያቱም አሻሚ ትርጉም እንዳይዝና የተሟላ መረጃ እንዲሰጥ በሚል የተስተካከለ ነው። 5.1 በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 21 በተሻሻለው ንዑስ አንቀጽ 22 ድልድል የሚለው ትርጉም በሚከተለው መልኩ ተሻሽሏል። አንቀጽ 2 ንዑስ አንቀጽ 22 ድልድል ማለት ከመዋቅር ጋር በተያያዘ የሚደረግ የሰራተኛ ምደባ ነው። ምክንያቱም ለድልድል የተሰጠው ትርጉም ምደባን ከሚመለከተው ትርጉም ጋር አንድ ላይ ይዞ ስለነበረና የምደባ ትርጉም ለብቻ ማስቀመጥ አስፈላጊ ነው በመገኘቱ ነው። 5.1 በረቂቅ ደንቡ ከአንቀጽ 2 ንዑስ አንቀጽ 21 በተሻሻለው ንዑስ አንቀጽ 22 ቀጥሎ አዲስ ንዑስ አንቀጽ 23 ምደባ የሚል ትርጉም እንዲገባ ተደርጓል። ንዑስ አንቀጽ 2 ንዑስ አንቀጽ 23 ምደባ ማለት የደረጃ እድገት ማስታወቂያ ሳይወጣ አንድን ሰራተኛ በተመሳሳይ ደረጃና ደሞዝ ወይም ከፍ ባለ ደረጃና ደሞዝ ወይም በሰራተኛው ስምምነት ዝቅ ባለ ደረጃ መድቦ ማሰራት ነው። ምክንያቱም ሀሳቡ የምደባና የድልድል ትርጓሜን በአንድ ላይ ያዘ ስለነበር ሁለቱንም ለየብቻ ትርጓሜ መስጠት አሻሚ እንዳይሆኑ ለማድረግ ነው። 5.7 በተሻሻለው ከአንቀጽ 2 ንዑስ አንቀጽ 23 ቀጥሎ አዲስ ንዑስ አንቀጽ 24 ኤዲቶሪያል ፖሊሲ የሚል ትርጉም እንዲገባ ተደርጓል። በመሆኑም በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 22 እና 23 በቅደም ተከተላቸው ንዑስ አንቀጽ 25 እና 26 በመሆን ተሸጋሽገዋል። አንቀጽ 2 ንዑስ አንቀጽ 24 ኤዲቶሪያል ፖሊሲ ማለት የአገልግሎቱ የይዘት ስራዎች የሚመሩበት የጋዜጠኝነት መሰረታዊ መርሆዎችና አሰራሮችን የያዘ በአገልግሎቱ የሚዘጋጅ መመሪያ ነው። ምክንያቱም ኤዲቶሪያል ፖሊሲ በሚዲያው ዘርፍ የተለመደ ቢሆንም ለሁሉም ሰው በቀላሉ እንዲረዳው ትርጉም መስጠት አስፈላጊ ሆኖ በመገኘቱ ነው። 5.8 በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 22 በዲስፕሊን ተጣርቶ በቀረቡ ጉዳዮች ከሚለው ቀጥሎ ወይም በቀጥታ በሕግ በተሰጡት ሌሎች ጉዳዮች የሚል ተጨምሯል። እንዲሁም በጽሁፍ ከሚለው ቃል ቀጥሎ ወይም ቃል በሚለው ሀረግ ተሰርዟል። ምክንያቱም አስተዳደራዊ ውሳኔ በዲስፕሊንና በቅሬታ ሰሚ ብቻ ለውሳኔ የሚቀርብ ሳይሆን በሌሎች የህግ አግባብ ጭምር የሚወሰኑ ውሳኔዎችን ስለሚያካትትና በጽሁፍ ብቻ መሆን ስላለበት ነው። 5.9 በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 31 በተሻሻለው ንዑስ አንቀጽ 34 ዘላቂ ሙሉ የአካል ጉዳት የሚለው ትርጓሜ ላይ ገቢ የሚለው ደሞዝ በሚል ተተክቷል። ምክንያቱም የአካል ጉዳቱ ሰራተኛ ከመሆን ጋር የተያያዘ ስለሆነ ከገቢ ጋር ሳይሆን ከደሞዝ ጋር መሆኑ የተሟላ መረጃ ስለሚሰጥ ነው። 5.10 በረቂቅ ደንቡ አንቀጽ 2 ንዑስ አንቀጽ 32 በተሻሻለው ንዑስ አንቀጽ 35 ቤተሰብ የሚለው ትርጓሜ በሚከተለው መልኩ ተሻሽሏል። አንቀጽ 2 ንዑስ አንቀጽ 35 ቤተሰብ ማለት ለዚህ ደንብ አፈጻጸም ሲባል የሰራተኛው ልጅ፣ የትዳር አጋር፣
የሰራተኛው ነው የሚተዳረገሩን እናት አባት እህትና ወንድም ያካትታል ምክንያቱም ለሰራተኛው ቤተሰብ ማለት በደንብ ውስጥ ከተደረገው ድንጋጌዎች አኳያ የመብት ጥያቄዎች ለመመለስ የተሟላ መረጃ ስለሚሰጥ በመሆኑ ነው 5.11 አንቀጽ 7 ንዑስ አንቀጽ 1 ላይክ አዲስ ፊደል ተራሰ እንዲገባ ተደርጓል አንቀጽ 7 ንዑስ አንቀጽ 1 ፊደል ተራሰ በፊደል ተራሃና ሀ እስከ መ በተቀመጡት መሰረት ባለሙያ ማግኘት ባልተቻለበት ጊዜ የላቀ ብቃት ያለው መሆኑ የተረጋገጠ ባለሙያ በጥቆማ ላይ ተመስርቶ በአገልግሎቱ የስራ አመራር ውሳኔ መደባብ በመስጠት ምክንያቱም ከአገልግሎቱ ልዩ የስራ ባህሪ አኳያ የቅጥር ማስታወቂያ ወጥቶ ልዩ ሙያ የሚጠይቁ የስራ መደቦች ላይ ባለሙያ ማግኘት በማይቻልበት ወቅት ስራው እንዳይበደል በጥቆማ ወይም ሪኮማንዴሽን የሚቀጠርበት አማራጭ ማስቀመጥ ተገቢ በመሆኑ ነው 5.12 አንቀጽ 7 ንዑስ አንቀጽ 3 ውስጥ በኤችአይቪ ኤድስ የሚለው ተሰርዞ በጤና ሁኔታ በሚል ተሻሽሏል ምክንያቱም የጤና ሁኔታ ሁሉንም ስለሚያጠቃልል ነው 5.13 አንቀጽ 7 ንዑስ አንቀጽ 6 ሙሉ በሙሉ እንዲወጣ ተደርጓል በዚህ መሰረት በረቂቅ ንዑስ አንቀጽ 7 ንዑስ አንቀጽ 8 በቅደም ተከተላቸው ንዑስ አንቀጽ 6 እና 7 በመሆን ተሽጋሽጓል ምክንያቱም የውስጥ ሆነ የውጭ ማስታወቂያ ሳይወጣና ሳይወዳደር ሰራተኛ መቅጠሩ ላልተገባ አሰራር ስለሚዳርግ ነው 5.14 በረቂቅ ደንቡ አንቀጽ 9 የውስጥ ዝውውር በሚለው ስር የሚከተለው አዲስ ንዑስ አንቀጽ 1 ከፊደል ተራሃ እስከ ሰ ተጨምሯል በዚህ ምክንያት በነባሩ ረቂቅ ደንብ አንቀጽ 9 ንዑስ አንቀጽ 1 የነበረው ወደ አንቀጽ 9 ንዑስ አንቀጽ 2 እና ሌሎችን በቅደም ተከተላቸው ተሽጋሽገዋል አንቀጽ 9 ንዑስ አንቀጽ 1 የውስጥ ዝውውር በሚከተሉት ሁኔታዎች ሊፈጸም ይችላል ሀሌቷ በተፈጠረ ክፍት የስራ መደብ ላይ ሰራተኛ ሲቀጠር በጊዜያዊነት መድቦ ለማሰራት በህመም ወይም በትምህርት ወይም በስልጠና ወይም ተቀባይነት ባለው በሌላ ምክንያት ከስራው የተለየን ሰራተኛ በጊዜያዊነት ለመተካት ሐመርሃ የጤና መታወክ ያጋጠመው ሰራተኛ ወደሚመጥነው የስራ መደብ ወይም የስራ ቦታ ለማዛወር መ ሰራተኛው በጽሁፍ ሲጠይቅና ጥያቄው ተቀባይነት ሲያገኝ ምክንያቱም አገልግሎቱ ዝውውር የሚፈጽምባቸው ሁኔታዎች ላይ ግልጽነት ለመፍጠር ነው 5.15 በረቂቅ ደንቡ አንቀጽ 12 ንዑስ አንቀጽ 14 በሚከተለው መልኩ ተስተካክሏል ይህ እንደተጠበቀ ሆኖ ከሚለው ጀምሮ በዚህ አንቀጽ ንዑስ አንቀጽ 14 የተደነገገው እንደተጠበቀ ሆኖ የሚል ተጨምሮ አዲስ ንዑስ አንቀጽ 15 ተሻሽሎ እንዲቀመጥ ተደርጓል አንቀጽ 12 ንዑስ አንቀጽ 14 በሙከራ ላይ የሚገኝ ሰራተኛ የስራ አፈጻጸም ምዘና ውጤት ጊዜውን ጠብቆ ያልተሞላለት ከሆነ ጉዳዩ የሚመለከተው ኃላፊ በዲስፕሊን ተጠያቂ ይሆናል አንቀጽ 12 ንዑስ አንቀጽ 15 በዚህ አንቀጽ ንዑስ አንቀጽ 14 የተደነገገው እንደተጠበቀው ነው በ15 ተከታታይ የስራ ቀናት ውስጥ የስራ አፈጻጸም ምዘና ተሞልቶ በዚሁ አንቀጽ ንዑስ አንቀጽ 4 እና 5 በተመለከቱት ድንጋጌዎች መሰረት ቋሚ ሆኖ እንደተቀጠረ ተቆጥሮ የቋሚነት ደብዳቤ እንዲደርሰው ይደረጋል ምክንያቱም ሁለት ድርብ ሐሳቦች በአንድ አንቀጽ ከማስቀመጥ ግልጽነትን ለመፍጠር ለያይቶ ማስቀመጥ የተሻለ ስለሆነና የሙከራ ጊዜ ቅጥር ሰራተኛ ቋሚ መሆኑን የሚገልጽ ደብዳቤ ሊደርሰው ስለሚገባ ጉዳዩን የበለጠ ግልጽ ለማድረግ ነው 5.16 በረቂቅ ደንቡ አንቀጽ 17 ጊዜያዊ ሰራተኛ ስለመቅጠር የሚለው ርዕስ ጊዜያዊ ፍሪላንስ እና የኮንትራት ሰራተኛን ስለመቅጠር በሚል ተተክቷል ምክንያቱም በስሩ ያሉ ንዑስ አንቀጾች የጊዜያዊ ሰራተኛን ብቻ ሳይሆን የፍሪላንስ እና የኮንትራት ሰራተኛን ቅጥርም ጭምር ስለሚያካትቱ ነው 5.17 በረቂቅ ደንቡ አንቀጽ 17 ስር አዲስ ንዑስ አንቀጽ 2 እንዲገባ ተደርጓል በመሆኑም አንቀጽ 17 ንዑስ አንቀጽ 2 የነበረው ወደ አንቀጽ 17 ንዑስ አንቀጽ 3 በመሆን በቅደም ተከተላቸው ተሽጋሽገዋል አንቀጽ 17 ንዑስ አንቀጽ 2 በዚህ ንዑስ አንቀጽ 1 የተጠቀሰው እንደተጠበቀ ሆኖ ሁኔታዎች ሲያስገድዱ በቋሚ የስራ መደብ ላይ የኮንትራት ወይም የፍሪላንስ ሰራተኛ መቅጠር ይቻላል ምክንያቱም የፍሪላንስ እና የኮንትራት ሰራተኛ ትርጓሜ መሻሻሉን ተከትሎ ከአገልግሎቱ ልዩ የስራ ባህሪ አኳያ አስገዳጅ ሁኔታ ሲያጋጥም በቋሚ የስራ መደብ ላይ ጊዜያዊ ወይም ፍሪላንስ ሰራተኛ መቅጠር አስፈላጊ በመሆኑ ነው 5.18 በረቂቅ ደንቡ አንቀጽ 17 ንዑስ አንቀጽ 2 በተሸጋሸገው ንዑስ አንቀጽ 3 በጋዜጠኝነት በዜና አንባቢነት በቴክኒክ ስራዎች ላይ ሰራተኞችን የሚለው እንዲወጣ ተደርጓል ምክንያቱም አገልግሎቱ የቴሌቪዥን ስርጭት የሚጀምር በመሆኑና ሌሎች የቢዝነስ ልማት ስራዎችንም እንዲያከናውን ኃላፊነት ስለተሰጠው የፍሪላንስ ቅጥር የሚፈልገው ከላይ በተገለጹ የሙያ ዘርፎች ብቻ ሳይሆን ከተልእኮ አኳያ በሌሎችም የሙያ መስኮች ላይ ስለሆነ ነው 5.19 በረቂቅ ደንቡ አንቀጽ 19 ንዑስ አንቀጽ 2 በሚከተለው መልኩ ተሻሽሏል አንቀጽ 19 ንዑስ አንቀጽ 2 ማንኛውም የአገልግሎት ሰራተኛ በዚህ ንዑስ አንቀጽ 1 በዚህ አንቀጽ በንዑስ አንቀጽ 1 መሰረት በተጠባባቂነት ተመድቦ ሲሰራ
በተጠባባቂነት ለያዘው መደብ የተፈቀደው ሙሉ ጥቅማ ጥቅም ይሰጣዋል። ዝርዝር አፈጻጸሙ በርዱ በሚያወጣው መመሪያ ይወሰናል። ምክንያቱም በተጠባባቂነት ተመድቦ የሚሰራ ሰራተኛ የሚሰጠውን ጥቅማ ጥቅም በሚመለከት ግልጽነት ለመፍጠር ነው። 5.20 በረይ ደንቡ አንቀጽ 2 ንዑስ አንቀጽ 1 ላይ ሰራተኛው ራስ ወይም የበላይ ኃላፊ የሚለው እንዲወጣ ተደርጎ በየደረጃው ያሉ የሥራ ኃላፊዎች በሚል ተተክቷል። ምክንያቱም ውክልና በኃላፊ ብቻ ሳይሆን በቡድን መሪ ወይም በምክትል ዋና አዘጋጆች ጭምር የሚሰጥ በመሆኑ ነው። 5.21 በረይ ደንቡ አንቀጽ 21 ንዑስ አንቀጽ 2 ቀጥሎ አዲስ ንዑስ አንቀጽ 3 እንዲገባ ተደርጓል። በመሆኑም በነባሩ ረይ ደንብ 21 ንዑስ አንቀጽ 3 ወደ አንቀጽ 21 ንዑስ አንቀጽ 4 ተሸጋሽጓል። አንቀጽ 21 ንዑስ አንቀጽ 3 በድልድሉ ሊሸፈኑ ያልቻሉና ምደባ ያላገኙ ሰራተኞች መብታቸው ተጠብቆ አገልግሎታቸው ይቋረጣል። ምክንያቱም በድልድል ጊዜ ሰራተኛው መብትና ግዴታ የሚያሳውቅ ድንጋጌ ማስቀመጥ አስፈላጊ ሆኖ በመገኘቱ ነው። 5.22 በአንቀጽ 21 ንዑስ አንቀጽ 3 ውስጥ አገልግሎቱ ካልፈቀደ በስተቀር የሚለው አገልግሎቱ ካልተስማማ በስተቀር በሚል ተተክቷል። ምክንያቱም የቃሉ አጠቃቀም ላይ ግልጽነት ለመፍጠር ነው። 5.23 በአንቀጽ 27 ንዑስ አንቀጽ 2 ላይ ሆኖም ግን ከሚለው ጀምሮ ያለው ተሰርዞ የሰራተኛው አገልግሎት በሞት ምክንያት ከተቋረጠ ብቻ ያልተወሰደ የአመት ረፍት በገንዘብ ተለውጦ እንዲከፈል ይደረጋል በሚል ተተክቷል። ምክንያቱም በበፊቱ አንቀጽ አገልግሎት በሚቋረጥበት ጊዜ የሚለው ሀሳብ አሻሚ ትርጓሜን የሚሰጥና ግልጽነት ያልነበረው በመሆኑና ለአሰራር ማስቸጋሪ በመሆኑ ነው። 5.24 አንቀጽ 27 ንዑስ አንቀጽ 3 እንደሚከተለው ተሻሽሏል። አንቀጽ 27 ንዑስ አንቀጽ 3 ከላይ በንዑስ አንቀጽ 2 ሲጠቀሰው ቢኖርም በአገልግሎቱ አስገዳጅነት ሰራተኛው የአመት ረፍቱን መጠቀም ያልቻለ እንደሆነና ይህም በሰነድ ማስረጃ የተረጋገጠ ከሆነ ሰራተኛው ያልጠቀምበት የአመት ረፍት በገንዘብ ተለውጦ እንዲከፈለው ሊደረግ ይችላል። ምክንያቱም የአመት ረፍት አጠቃቀም ላይ የአሰራር ግልጽነት ለመፍጠር ነው። 5.25 በረዩ ደንቡ አንቀጽ 27 ንዑስ አንቀጽ 5 ላይ የአገር ውስጥ የሚለው ሀረግ እንዲወጣ ተደርጓል። ምክንያቱም አገልግሎቱ በስራ አስገዳጅነት ሰራተኛን ከአመት ረፍት እንዲመለስ የሚያደርገው የአገር ውስጥን ብቻ ሳይሆን ከሀገር ውጭ ያሉ ወኪሎችን ጭም የሚያካትት በመሆኑ ነው። 5.26 በረቂቅ ደንቡ አንቀጽ 31 ንዑስ አንቀጽ 5 ላይ የተጠቀሰው ንዑስ አንቀጽ 3 ከሀሌታው እስከ ሀመር ውሃ የሚለው ንዑስ አንቀጽ 4 በሚል እንዲስተካከል ተደርጓል። ምክንያቱም በነባሩ ረቂቅ ደንብ የተጠቀሰው ንዑስ አንቀጽ 3 ሳይሆን 4 መባል ስለነበረበት ነው። 5.27 በረቂቅ ደንቡ አንቀጽ 46 ንዑስ አንቀጽ 2 ላይ አዲስ ፊደል ተራሰ እንዲገባ ተደርጓል። አንቀጽ 46 ንዑስ አንቀጽ 2 ሰ ሰራተኛው ለስራ የወሰደውን አበል በወቅቱ ለማወራረድ ፍቃደኛ ካልሆነ ብቻ ነው። ምክንያቱም የተወሰደን አበል በተቀመጠው ጊዜ ገደብ ሳያወራረድ ቢቀር ተጠያቂነትን የሚገልጽ ድንጋጌ ማካተት በማስፈለጉ ነው። 5.28 በረቂቅ ደንቡ አንቀጽ 54 ንዑስ አንቀጽ 1 24 ሰዓት የሚሸፍን የሚለው ሀረግ እንዲወጣ ተደርጓል። ምክንያቱም ሰራተኛው የመድን ሽፋን ማግኘት የሚገባው በስራ ላይ በሆነበት ሰዓት ብቻ በመሆኑ ነው። 5.29 በረቂቅ ደንቡ አንቀጽ 55 ንዑስ አንቀጽ 4 በአውቶሜሽንና በአይሲቲ የሚለው ተሰርዞ በቴክኖሎጂ የተደገፈ ይሆናል በሚል ተተክቷል። ምክንያቱም ቴክኖሎጂ የሚለው ቃል የተለመደ ስለሆነ ግልጽነትን ለመፍጠር ነው። 5.30 በረቂቅ ደንቡ አንቀጽ 56 ንዑስ አንቀጽ 6 ላይ የኢንፎርሜሽን ቴክኖሎጂ የሚለው ወጥቶ በቴክኖሎጂ የተደገፈ ይሆናል በሚል ተተክቷል። ምክንያቱም የቃላት ግልጽነትን ለመፍጠር ነው። 5.31 በረቂቅ ደንቡ አንቀጽ 65 ንዑስ አንቀጽ 3 ላይ ይግባኝ አይጠየቅባቸውም የሚለው ይግባኝ በአገልግሎቱ ዋና ስራ አስፈጻሚ የሚሰጥ ውሳኔ መጨረሻ ይሆናል በሚል ተሻሽሏል። ምክንያቱም የሰራተኛውን የይግባኝ መብት ላለማጣበብ ነው። 5.32 በረቂቅ ደንቡ አንቀጽ 69 ንዑስ አንቀጽ 3 ይህም ሆኖ ከሚለው ቀጥሎ ያለው በሚከተለው ተተክቷል። አንቀጽ 69 ንዑስ አንቀጽ 3 በውሳኔው ቅር የተሰኘ ሰራተኛ ውሳኔው ከደረሰው ጊዜ አንስቶ በ30 የስራ ቀናት ውስጥ ይግባኙን ለፌዴራል ከፍተኛ ፍርድ ቤት ማቅረብ ይችላል። ምክንያቱም በድንጋጌው ውስጥ ለይግባኝ አቀራረብ ግልጽ አድርጎ ለማስቀመጥ ነው። 5.33 በረቂቅ ደንቡ አንቀጽ 69(3) በመቀጠል አዲስ ንዑስ አንቀጽ 4 ገብቷል። አንቀጽ 69 ንዑስ አንቀጽ 4 ከላይ በንዑስ አንቀጽ 3 በተጠቀሰው ጊዜ ገደብ ውስጥ ቅሬታውን ስልጣን ላለው ፍርድ ቤት ያላቀረበ ሰራተኛ በጉዳዩ ላይ ይግባኝ የማቅረብ መብቱ በይርጋ ይቋረጣል። ምክንያቱም የሰራተኛ መብትና ግዴታ በግልጽ መቀመጥ ስላለበት ነው። 5.34 በረቂቅ ደንቡ አንቀጽ 83 ንዑስ አንቀጽ 3 ላይ በፊደል ተራመ ተጠቅሶ የነበረውን ወደ መጨረሻ በመውሰድ በፊደል ተራሰ እንዲሆንና ሌሎች በቅደም ተከተላቸው ከፊደል ተራመ እስከ ፊደል ተራረ ሆነው እንዲሸጋሸጉ ተደርጓል።
ምክንያቱም የድንጋጌውን ፍሰትና አቀማመጥ ለመጠበቅ ነው። ሁለት የውሳኔ ሐሳብ በዓለም አቀፍ ደረጃ በፍጥነት እየተለዋወጠ የሚገኘውን የሚዲያ ቴክኖሎጂ እና የሚዲያ እድገትን ተከትሎ የዜና አገልግሎቶች አደረጃጀትና አሰራር ከሚዲያው የእድገት ባህሪ ጋር እያዘመኑ በመሆናቸው አገልግሎቱ ተወዳዳሪና ተጽዕኖ ፈጣሪ ሊያደርገው የሚችል የሰው ኃይል አስተዳደር ስርዓት ለመዘርጋት ተቋሙ በሕግ የተሰጠውን ተግባርና ኃላፊነት በብቃት ለመወጣት በእውቀት በክህሎትና በሙያዊ ስነ ምግባር የተገነባ ዓለም አቀፋዊና አገራዊ የሚዲያ ባህሪን የተረዳ እና ስራውን በብቃት የሚያከናውን የሰው ኃይል ለመፍጠር ስለሚያግዝ አገልግሎቱ በግልጽነትና በተጠያቂነት የሚሰሩ ብቁ ሰራተኞችን ለመቅጠር ለማስተዳደር አስፈላጊ ሆኖ ሲገኝ ደግሞ ለማሰናበት የሚያስችለው የራሱ ልዩ መተዳደሪያ ደንብ እንዲኖረው ማድረግ አስፈላጊ መሆኑን በአገልግሎቱ ውስጥ ያሉትን ነባር ሰራተኞች ለማቆየትና አዳዲስ ሰራተኞችን በመሳብ ተወዳዳሪ ለመሆን የሚያስችል የአሰራር ስርዓት በመዘርጋት ከፍ ያለ ሚና ያለው በመሆኑና ሚዲያው ካለው ልዩ ባህሪ አንጻር 24 ሰዓት መስራት የሚያስፈልግ መሆኑና በተሻሻለው የኢትዮጵያ ዜና አገልግሎት ማቋቋሚ አዋጅ መሰረት ያስተዳደር ማውጣት የሚያስፈልግ እንደሆነ ቋሚ ኮሚቴው ረቂቅ ደንቡን በመረመረበት ወቅት አምኖበት በሙሉ ድምጽ ተቀብሎታል። በመሆኑም የተከበረው ምክር ቤት ረቂቅ ደንቡን ከነማሻሻያው ደንብ አድርጎ እንዲያጸድቀው ይህንን ሪፖርትና የውሳኔ ሐሳብ አቅርበናል። የዲሞክራሲ ጉዳዮች ቋሚ ኮሚቴ አመሰግናለሁ። እሺ፣ የተከበሩ አቶ ወነቱ እናመሰግናለን። እንዲሁም ቋሚ ኮሚቴው እናመሰግናለን። በቀረበው የውሳኔ ሐሳብ ላይ አስተያየት ወይም ጥያቄ ካለ? አመሰግናለሁ የተከበሩ አፈ ጉባኤ፣ እንደውም አመሰግናለሁ የቋሚ ኮሚቴ ሰብሳቢ። እኔ ዘመኑ የመረጃ ዘመን ከመሆኑ ጋር ታይዞ የሚዲያ ተቋማትን ማጠናከር ለነገ የማይባል ወሳኝ ተግባርም ስለሆነ ሚዲያ ተቋሙን ደግሞ የምናጠናክረው በአሰራር በመረጃ ግብአትን ሊያቀርቡ የሚችሉ ጠንካራ ሰራተኞችን በመቅጠር በማደራጀት ስለሆነ የአዋጁም የቀረበው ደግሞ መሰረታዊ የሆኑ ነገሮችን ይዞ የመጣ ስለሆነ መመሪያውን ተከትሎ ነገሮች እንዴት እንዲሄዱ የሚያሳይ ከመሆን ጋር ተያይዞ ተቀብለን ብናጸድቀው የሚል ሀሳብ ለማቅረብ ነው። አመሰግናለሁ። አመሰግናለሁ የተከበሩ አፈ ጉባኤ። ክቡር የቋሚ ኮሚቴውንም እንዲሁ አመሰግናለሁ። ሁለት ጥያቄዎች ናቸው ያሉኝ። አንዱ የኮንትራት ሰራተኞችን በተመለከተ ነው። ኮንትራት ሰራተኛ የሚባል ኦልሞስት እየቀረ ነው በዓለም ላይ። ለምን? 45 ቀን ካለፈ በኋላ በተቋሙ ካልጠፋ ወይ ዲዞልቭድ ካልሆነ ያለምንም መብት አላቸው ቀጥታ ለመቀጠል በተቋሙ። ለዚህ ይህንን ኮንትራት ሰራተኛ የሚባለው ከዓለም አቀፉ የአይሎ ሕግ ጋር እንዴት ነው የታየው የሚል ነገር አለኝ። ምክንያቱም 45 ቀን ካለፈ ማንኛውም ሰራተኛ በቃ እንደ ቋሚ ሰራተኛ ነው እና የሚቆጠረው ወይስ ተለይቷል? ከ45 ቀን በታች መሆኑ ተለይቷል የሚል ጥያቄ ስላለኝ ነው። ሌላው ይግባኝን አስመልክቶ ነው። ይግባኝ ላይ እኔ ትክክል ነው ብዬ አልወስድም። በተቋሙ በአገልግሎት ኃላፊው ያ ውሳኔ መጨረሻ ይሆናል የሚለው ፍትህ ያጓድላል። አንደኛ ይሄ ተቋም እስከ ዓለም የሰራተኞች ማህበር አባል የሆነ ነው። በኢትዮጵያ ትሬድ ዩኒየን በኩል እስከ ዓለም አቀፍ እስከ አይሎ አባል ነው። እስከዚያ መከራከር መብት አለ። አንድ ሁለተኛ ደግሞ በዚህ በሀገራችንም በህገ መንግስታችን እስከ ፌዴሬሽን ምክር ቤት የመከራከር መብት አለ። ያ ለምንድን ነው በአንድ ተቋም የበላይ ኃላፊ ውሳኔ ያ የመጨረሻ የሚሆነው? ራሱ ወስዶ ራሱ የመጨረሻ ውሳኔ የሚሆንበት የሰራተኛው መብት አጓደልም ወይ የሚል ጥያቄ ስላለኝ። አመሰግናለሁ። የተሰጡት አስተያየቶች እንዳለ የምንቀበላቸው ሆነው የተከበሩ ዶክተር አሸብር ያነሷቸው ሁለት ጥያቄዎች በሚመለከት የኮንትራት ሰራተኛን በሚመለከት ደንቡ ላይ ትንሽ ግልጽነት ለማስያዝ ከመንግስት ሰራተኞች ደንብም ለየት ያለ በአሰሪና ሰራተኛ የሚተዳደሩ ደግሞ የልማት ድርጅቶችና የቢዝነስ ተቋማትም ደንብ ለየት ያለ የሚዲያ ባህሪን ግምት ውስጥ ያስገባ ደንብ ነው። ስለሆነም እንደ አሰሪና ሰራተኛ ደንብ ተደርጎ የሚወሰድ አይደለም።
ምክንያቱም እሱ ለየት ያለ ባህሪ ያለው ይሄኛው ለትርፍ የተቋቋመ ባለመሆኑ የሚዲያውም የህዝብ ሚዲያ በመሆኑ ምክንያት ለሚዲያዎቹ ለየት ያለ የሰው ሀብት አስተዳደር ደንብ ማውጣት ሁልጊዜ የሚተለመደ በመሆኑ ከሱ ለየት የሚል ባህሪ ያለው ይሄ እንደተጠበቀ ሆኖ የኮንትራት ሰራተኞች በሆኑ አጋጣሚዎች የግድ መቅጠር አስፈላጊ ነው የሚሆነው ይሄ እንግዲህ በፕሮጀክት መልክ ያላቸው ስራዎች ለመስራትም አንዳንድ ስራዎችም ባጭር ጊዜ የሚጠናቀቁ በመሆናቸው ምክንያት ኮንትራት ሰራተኛ መቅጠር ያስፈልጋል ነገር ግን እንደ አሰሪና ሰራተኛ አዋጅ 45 ቀን ካለፈው በኋላ ቋሚ ሰራተኛ አውቶማቲክ የማድረግ ነገር በደንብ ውስጥ አልታየም የኛው ትንሽ የሚዲያው ባህሪ ለየት ያለም በመሆኑ ምክንያት ለየት ባለ መንገድ ማስቀመጥ በማስፈለጉ ነው ይግባኝ በሚመለከት ሁልጊዜ የሚደረገው ይሄው ነው በፍሬ ነገር ላይ የዋና ስራ አስፈጻሚ የሰጠው ጉዳይ የመጨረሻ ውሳኔ ነው የሚሆነው ነገር ግን በቴክኒካሊ በህግ በሚኖሩ ክፍተቶች ምክንያት ይግባኝ እስከ ሰበር ድረስ ይሄዳል ስለሆነም ይግባኙ እንዴት ያቀርባል የሚለው መመለስ በማስፈለጉ ምክንያት ነው ዋና ስራ አስፈጻሚ ከወሰነ በኋላ የመንግስት ሰራተኛ አስተዳደር ቢሆን ኑሮ ወደ አስተዳደር ፍርድ ቤት ነበር የሚሄደው በአሰሪና ሰራተኛ አዋጅ የሚተዳደሩ ቢሆኑ ኑሮ ወደ ሌበር ቦርድ ነበር የሚሄደው ስለሆነም ይግባኝ የት ይሄድ የሚለውን ለመመለስ ወደ ከፍተኛ ፍርድ ቤት ይሄዳል በሱ ቅር የተሰኘም ወደ ጠቅላይ ወደ ሰበር እያለ የሚሄድበትን ፕሮሲጀር ነው የተቀመጠው በህግም ይኸው የተለመደ ስለሆነ ብዙም ችግር ያለው አይመስለኝም ስለሆነም ደንቡን የተከበረው ምክር ቤት እንዲያጸድቀው በድጋሚ ጠይቃለሁ አመሰግናለሁ እናመሰግናለን በዚህ መሰረት የዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ዜና አገልግሎት የሰራተኞች አስተዳደር ደንብን ለመወሰን ያቀረበው ደንብ ቁጥር 2/2015 ሆኖ መጽደቁን የምትደግፉ? እሺ አመሰግናለሁ ተቃውሞ ድምጽ ተአቀበ የለም ስለዚህ የኢትዮጵያ ዜና አገልግሎት ሰራተኞች አስተዳደር ደንብ ቁጥር 2/2015 ሆኖ በሙሉ ድምጽ ጸድቋል የተከበሩ አተውነቱን እናመሰግናለን የመጨረሻ አጀንዳ ዛሬ እንግዲህ ያው ሰኔ 30 ነው ዛሬ ስለዚህ ምክር ቤቱ የራሱን ደሞ ስራ የተገመገመውን አጭር ሪፖርት ያቀርባል የተከበሩ ምክትል አፈ ጉባኤ ወደ መድረኩ እንዲመጡ ጋብዛለሁ ዛሬ አርብ መሆኑን አላወቅኩም ይቅርታ ጠይቃለሁ እንደዚሁም እንደኔ ደግሞ አንዳንዱ ዛሬ ሰኔ 29 ነው ብሎ ያለማል ሁላችን የምትሳሳት ነው ማለት ነው እሺ አመሰግናለሁ የተከበሩ አፈ ጉባኤ የተከበራችሁ የምክር ቤት አባላት በቅድሚያ የምክር ቤታችንን የ2015 በጀት አመት እቅድ አፈጻጸም ሪፖርት እንዳቀርብ እድል ስለሰጠኝ በድጋሚ አመሰግናለሁ የኢፌድሪ የህዝብ ተወካዮች ምክር ቤት በኢፌድሪ ህገ መንግስት አንቀጽ 55 በተሰጠው ስልጣንና ተግባር መሰረት ህግ የማውጣት የመከታተልና የመቆጣጠር የህዝብ ውክልና ስራ እና የፓርላማ ዲፕሎማሲ ተግባራትን ትኩረት በመስጠት እያከናወነ ይገኛል በዚህ መሰረት በምክር ቤቱ በአመቱ መከናወን የሚገባቸውን ተግባራት በመለየትና እቅድ በማቀድ ወደ ተግባር የተገባ ሲሆን ስድስተኛ ዙር ሁለተኛ አመት የስራ ዘመን እቅድ አፈጻጸም ሪፖርትን እንደሚከተለው አቀርባለሁ የዝግጅት ምዕራፍ አፈጻጸም በዝግጅት ምዕራፍ ቀዳሚ ስራ ተደርጎ የሚወሰደው እቅድ ዝግጅትና በእቅዱ ላይ ከሚመለከታቸው ባለድርሻ አካላት ጋር መግባባት ላይ መድረስ ሲሆን ይህንኑ ታሳቢ በማድረግ የምክር ቤቱን መሪ እቅድና የ2014 በጀት አመት እቅድ አፈጻጸም ግምገማን መነሻ ያደረገ የ2015 በጀት አመት
እቅድ በቋሚ ኮሚቴዎች የተዘጋጀ ሲሆን ባለርሻ አካላትም እንዲወያዩበትና ስምምነት ላይ እንዲደረስበት በማድረግ ለምክር ቤቱ አስተባባሪና አማካሪ ኮሚቴ ቀርቦ እንዲጸድቅ ተደርጓል። ማስፈጸሚያ ቼክሊስት በማዘጋጀትም ወደ ተግባር መግባት ተችሏል። ለምክር ቤቱ መክፈቻ ስነ ስርዓት ቅድመ ዝግጅት የተደረገ ሲሆን የአመቱ የምክር ቤቱ የሥራ ዘመን የተሳካና ውጤታማ እንዲሆን ያስቻሉ በርካታ ተግባራት ተከናውኗል። በዚህ መሰረትም ቋሚ ኮሚቴዎች የ2015 በጀት ዓመት እቅዳቸውን ዋና ዋና የትኩረት መስክና የክትትልና የቁጥጥር አግባብ ላይ ለአስፈጻሚ አካላት ገለጻ በማድረግ ግንዛቤ እንዲያዝ አድርጓል። የሚከታተሏቸውን አስፈጻሚ ተቋማት እቅዶችን በመገምገም ግብረ መልስ ሰጥተዋል። ምክር ቤቱ ህገ መንግስታዊ ተልእኮን በተሟላ መልኩ ለመወጣት በሚያስችል አግባብ 11 የነበረውን ቋሚ ኮሚቴዎች ቁጥር ወደ 13 በማሳደግና የምክር ቤት አባላትንም በስፋት በቋሚ ኮሚቴ አባልነት ማገልገል እንዲችሉ በእያንዳንዱ ቋሚ ኮሚቴ የአባላትን ቁጥር ከ11 እስከ 13 የነበረውን ወደ 25 ከፍ በማድረግ ሀገራዊ ሪፎርሙን ትኩረት ያደረገ የክትትልና ቁጥጥር ስራ ተደራሽነትን ለማረጋገጥ እንዲያስችል ተደርጓል። በሁሉም ቋሚ ኮሚቴዎች ከነባር አባላት ጋር የጋራ መድረክ በማዘጋጀት የመረጃ ልውውጥና ስለ ስራው አዲስ ለተመደቡ አባላት ገለጻ በማድረግ በአዲስ መንፈስ ወደ ስራ ተገብቷል። እንዲሁም የቢሮና የአዳራሽ ጥበት ችግርን ለመፍታት የሚያስችሉ ስራዎችን ጨምሮ ከላይ ተገለጹት የቅድመ ዝግጅት ተግባራት ተከናውነውና ተሟልተው የትግበራ ምዕራፍ ስራዎችን በተሻለ የስራ አካባቢ እንዲፈጽሙ አስፈላጊው ዝግጅት ተደርጓል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ምክር ቤቱ በኢፌዴሪ ህገ መንግስት በተሰጠው ስልጣንና በተሻሻለው የምክር ቤቱ የአባላት አሰራርና ስነ ምግባር ደንብ ቁጥር 6/2008 የተቀመጡትን አበይት ተግባራት በበጀት አመቱ የፈጸመ ሲሆን፣ አንደኛ የህግ አወጣት ተግባራት አፈጻጸምን በተመለከተ በ2015 በጀት አመት ለምክር ቤቱ 23 ረቂቅ አዋጆችና 5 ረቂቅ ደንቦች ህግ ማመንጨት ከሚችሉ ተቋማት መንጭተው በምክር ቤቱ እንዲጸድቁ ቀርቧል። ከነዚህም ውስጥ 20 ረቂቅ አዋጆችና 1 ደንብ ለቋሚ ኮሚቴዎች በተናጠልና በጋራ ለዝርዝር እይታ ተመርተው ዝርዝር ምርመራ ተደርጎባቸው ሪፖርትና የውሳኔ ሀሳብ ቀርቦ በምክር ቤቱም በዝርዝርና በጥልቀት በመምከር ጸድቀዋል። የወንጀል ስነ ስርዓትና የማስረጃ ረቂቅ ህግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደገና ለማቋቋም የወጣ ረቂቅ አዋጅ እና የኢትዮጵያ ዜና አገልግሎትን እንደገና ለማቋቋም የወጣ ረቂቅ አዋጅ ከ2014 በጀት ዓመት የተሻገሩ ናቸው። የእጽዋት ዘር አዋጅና የግብርና ምርት አምራችና አስመራች ግንኙነትን ለመወሰን የወጡ ረቂቅ አዋጆች የምክር ቤት አባላት በየምርጫ ክልላቸው ከአርሶ አደሩና ከሚመለከታቸው የህብረተሰብ ክፍሎች ጋር በዝርዝር ተወያይቶባቸው ግብአቶች የተሰበሰቡበትና ሰፊ ማሻሻያ ተደርጎባቸው የጸደቁ አዋጆች ናቸው። ከጸደቁት አዋጆች ውስጥ 15ቱ በነጋሪት ጋዜጣ ታትመው ስራ ላይ እንዲውሉ የተደረጉ፣ 4ቱ አዋጆች የጸደቁና የቴክኒክ እርማት እየተዘጋጀላቸው የሚገኙ፣ በሁለት ረቂቅ አዋጆችና በአራት ረቂቅ ደንቦች ላይ የውሳኔ ሀሳብ እየተዘጋጀ ሲሆን የወንጀል እና ዛሬ የቀረበው ማለት ነው ሲሆን የወንጀል ስነ ስርዓት እና የማስረጃ ረቂቅ ሰፊ ድንጋጌዎችን የያዘ ረቂቅ የህግ ሰነድ በመሆኑ በተደጋጋሚ ጉዳዩ ከሚመለከታቸው አካላትና ከልዩ ልዩ የህብረተሰብ ክፍሎች ጋር ውይይት ተደርጎበት የመጀመሪያ ደረጃ የውሳኔ ሀሳብ ላይ በህግ ጉዳዮች ቋሚ ኮሚቴ በኩል ውይይት እየተደረገበት ይገኛል። በመሆኑም በቀጣይ ለምክር ቤቱ የሚቀርብ ይሆናል። በጠቅላላው በስራ ዘመኑ ለምክር ቤቱ ቀርበው ለቋሚ ኮሚቴዎች የተመሩ ረቂቅ አዋጆችና ረቂቅ ደንቦች የምርመራ ሂደት ላይ በአስረጆች መድረክ በቂ ግንዛቤ የተያዘባቸውና የባለድርሻ አካላትና የህዝብ ተሳትፎ ውይይት ተደርጎባቸው የጸደቁ ሲሆን ወደፊትም የህዝብ ተሳትፎን ይበልጥ ማሳደግ የሚገባ ይሆናል። በአጠቃላይ ለምክር ቤቱ ቀርበው የጸደቁት አዋጆች ይዘታቸው የአርሶ አደሩን ህይወት
تساتافی نتن نات تکامی نتن یه میاشاشلو یه کفتنیات مش زرفن علما کفت و داداری نتن لما رگاگت انا هاگر آی فایدان کف لما درگنا یه اندستری تسیس سرن بمات اناکر کهلوت یا لو یه سو حال لما علماتی میاشل یه هز باگل گلوتو چل لما سفافات یه میاسفلگون یه فاینانس منچ لما شفن یه میاشلو یه دگافن نا بدرسم من نتو چل یه اوچ گنیو نتو چل نا تب برو چل یه میاد اناکر ብሔራዊ መግባባትን እና ሰላምን ማስፈን የሚያስችሉና ለሌሎች ማህበራዊ ኢኮኖሚያዊና ፖለቲካዊ አስተዋጽኦች የሚያበረክቱ በመሆናቸው ፋይዳቸው የጎላ ነው። በሌላ በኩል የምክር ቤቱ ያሰራርና አባላት የስነ ምግባር ደንብ ቁጥር 6/2008 ለማሻሻል የተጀመረው የህግ ጥናት ማሻሻያ ዝግጅት ከምክር ቤት አባላት የማሻሻያ ሐሳብ ተሰብስቧል። እንዲሁም በደንቡ ድንጋጌዎች ውስጥ ያሉ ችግሮች በዝርዝር ተፈትሸው የማሻሻያ ሐሳብ ቀርቧል። የውጭ ተሞክሮም ተቀምሮ በግብአትነት የተካተተ ሲሆን ደንቡን የማርቀቅ ስራው የተጠናቀቀ በመሆኑ በቀጣይ አመት በምክር ቤቱ ተመክሮበት ጸድቆ ስራ ላይ የሚውል ይሆናል። ሁለተኛ የክትትልና ቁጥጥር ተግባራት አፈጻጸምን በተመለከተ በምክር ቤቱ የተደራጁት 13 ቋሚ ኮሚቴዎች የ22 ሚኒስተር መስሪያ ቤቶችና ተጠሪ ተቋማትን ሁለት ኮሚሽንና ለምክር ቤቱ ተጠሪ የሆኑ 10 የዲሞክራሲ ተቋማትን የ2015 በጀት አመት እቅዳቸውን በመገምገም ግብረ መልስ በጽሑፍ ሰጥቷል። አንዳንዶቹ እቅዳቸውን ከልሰው እንዲልኩ ተደርጓል። ከዚሁ ጋር ተያይዞ የየሩብ አመት እቅድ አፈጻጸም ሪፖርት ግምገማ የፊት ለፊት መድረክ ግምገማ በማድረግ የቃልና የጽሑፍ ግብረ መልስ መስጠትና የመስክ ምልከታ ስራዎች በከተማና በክልሎች ተከናውኗል። በክትትልና ቁጥጥር ስራ ትኩረት የተደረገባቸው ጉዳዮች አስፈጻሚ አካላትና ለሌሎች ለምክር ቤቱ ተጠሪ የሆኑ ተቋማት ከሀገራዊ የልማት እቅድ ጋር የተጣጣመ ፍትሃዊና ቀጣይነት ያለው የልማት እቅድ ማቀዳቸውና አፈጻጸማቸው በጀት አጠቃቀማቸው በታቀደው መሰረት ስራ ላይ መዋሉን በቁልፍ ተግባራት የተገኙ ቁልፍ ውጤቶች የሜጋ ፕሮጀክቶች አፈጻጸም መሻሻል የዜጎች ፍትሃዊ ተሳታፊነትና ተጠቃሚነት የወጡ አዋጆችን መሰረት በማድረግ ደንብና መመሪያ በማውጣት ተግባራዊ መደረጋቸውን ዲሞክራሲያዊና ሰብአዊ መብቶች መከበራቸው የማረጋገጥ የህግ የበላይነትና የመንግስት አካላት የተሰጣቸውን ተልዕኮ በኃላፊነትና በተጠያቂነት በግልጽነት ያከናወኑ ስለመሆኑ በክትትልና ቁጥጥር የማረጋገጥ ስራ ተሰርቷል። በአፈጻጸማቸው መጥረት የታየባቸውና በቅዳቸው ልክ ተግባራትን ማከናወንና ውጤታማ መሆን ያልቻሉ ተቋማት ማስተካከያ እንዲያደርጉና በትኩረት እንዲሰሩ የማድረግ ተግባር ተከናውኗል። ከዚህ አንጻር የኢፌዴሪ ጠቅላይ ሚኒስትር በምክር ቤቱ በአካል በመቅረብ በአጠቃላይ ሀገራዊ ጉዳይ ላይና የፌደራል መንግስቱ የስራ አፈጻጸምን ለምክር ቤቱ አቅርበው ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥቷል። የተመረጡ ተቋማት በምክር ቤቱ መደበኛ ጉባኤ ቀርበው ሪፖርታቸውን ያቀረቡ ሲሆን ከቋሚ ኮሚቴዎች ከህዝብና ከምክር ቤቱ አባላት በተነሱላቸው ጥያቄዎች ላይ ምላሽና ማብራሪያ ሰጥቷል። በዚህም መሰረት የንግድና ቀጠናዊ ትስስር ሚኒስትር፣ የስራ ክህሎት ሚኒስትር፣ ኢንዱስትሪ ሚኒስትር፣ የጤና ሚኒስትር፣ የትምህርት ሚኒስትር፣ የግብርና ሚኒስትር፣ የፕላን ልማት ሚኒስትር ሪፖርታቸውን በአካል በመገኘት እንዲያቀርቡና ማብራሪያ እንዲሰጡ በማድረግ ምክር ቤቱ መክሮ በአፈጻጸማቸው ላይ በተለይም መሻሻል በሚገባቸው አንኳር ጉዳዮች ላይ አቅጣጫዎችን አስቀምጧል። ለሌሎች አስፈጻሚ መስሪያ ቤቶች በየሩብ አመቱ አፈጻጸማቸው በቋሚ ኮሚቴ ደረጃ የተገመገመ ግብረ መልስ ሲሰጥ ቆይቷል። ይህ እንደተጠበቀ ሆኖ በክትትልና ቁጥጥር ስራ ላይ ከታዩ ጉድለቶች መካከል አልፎ አልፎ ተቋማትን በመገምገም ሂደት በዝርዝር ስራዎች ላይ የማተኮርና ዋና ዋና ተግባራት ላይ ትኩረት አለመስጠት እንዲሁም በተወሰኑ አስፈጻሚ አካላት በቋሚ ኮሚቴ የሚሰጡ ግብረ መልሶችን በተሰጡበት አግባብ በግብአትነት ወስዶ አለመጠቀም እና ትኩረት አለመስጠት የተስተዋሉ ችግሮች በመሆናቸው በቀጣይ በእጅጉ ተፈትሸው ሊታረሙ የሚገባቸው ይሆናል። በክትትልና ቁጥጥር የተከናወነ የመስክ ምልከታን በተመለከተ የምክር ቤቱ ያስፈጻሚ ተቋማትን እቅድና የእቅድ አፈጻጸሞችን በክትትልና ቁጥጥር ስርዓት ማረጋገጫ መንገድ አንዱ የመስክ ምልከታዎችን ማከናወን ሲሆን ቋሚ ኮሚቴዎች በመደበኛና በልዩ በድንገተኛ የመስክ ምልከታዎች
لما كان عم باك أدوث مسارات بكتما ولات متوامسا الناب ككتما وج بكل لوج سوا ستست يمسك ملكتاوشن باتك على سوس متوها ستست بولوم كل لوجنا كتما مسترار روج بتمرد وتقاماتنا كبابيوج يمسك وبينيت ما كاي تشلوال بتقاماتك كده فزاز أم ريبورت يتك أمدو تيتوج بتكبار منورات شوننا يبروجكتوج أفزاز أم بتك أمت ألت كذي لمت أناك يتسرع مهونون يزيكوش سبعين ديمقراطية مبتوج مكة براتشون بمسك ملكتها إمار رجاج السراج تسرتوال كذي بتج أماري يك أربوك ريت عوتشنا تك أماوتشن مسألة بمارك بتك أمات يتك بارات حفظ أزم تك كلنا نت النوت إتهام منت يهبط تك أك أمنا يودي تكين يطلع يتوسدور متجاوتشنا ملك ماسترار لمسفن يمياسشل كتتلنا مادر كتتل مادرك بمتشالو باندان داس فتس اميا كالات تاك وامات شكروش بفتنات اندي فتونا يماستكا كيا سراوشن نارمتشاوشن دي وسادو تدرقوال قوامي كوميتيوش بهيدو بات يمسك ملكتاوش كتا يوت رجوز مكاكل باس فتس امي تاك وامات بافتس ام ريپورت يتلا يو شكروشن مسالة يادرقا ملكتا كامادرقا انسا وسننات منورو በመልከታ የተለዩ ችግሮችን በተመለከተ ግብረ መልስ ከመስጠት ባለፈ አሉ ተብሎ የተለዩ ችግሮች መፈታታቸውን ለማረጋገጥ የሚደረጋው ክትትል አስፈጻሚው ተገቢውን የማስተካከያ ስራ እንዲሰራ ከመፈጸማ አኳያ በተወሰነ ደረጃም ቢሆን ክፍተት ያለበት መሆኑና ይህ በቀጣይ ሊታረም የሚገባው ጉዳይ ስለመሆኑ የሚደረጉ መልከታዎች በተወሰኑ አካባቢዎች ላይ የሚያተኩሩ መሆናቸውና እንደ ጥረት ስለታዩ ይህም በቀጣይ ሊታረም የሚገባ ጉዳይ መሆኑን ለማየት ተችሏል። የፌደራል ዋና ኦዲተር የኦዲት ግኝቶችን መሰረት ያደረገ የክትትልና የቁጥጥር ተግባርን በተመለከተ በተደረገ የክትትልና ቁጥጥር ስራ የፌደራል ዋና ኦዲተር የ2013 በጀት ዓመት ኦዲት ግኝቶችን አስመልክቶ ባቀረበው ዝርዝር መረጃ መሰረት ተቋማት ተገቢውን የማስተካከያ እርምጃ መውሰድ የሚያስችላቸውን እቅድ በማቀድ ወደ ስራ መግባታቸው በቀዳቸው መሰረትም የማስተካከያ እርምጃዎችን ይመሰደና በሪፖርት ለሚመለከታቸው አካላት የማሳወቅ ስራ መሰራቱን የመፈተሽና በተወሰዱ እርምጃዎች የተገኙ ጥቶች የማረጋገጥ ስራ ተሰርቷል። ከዚሁ ጋር ተያይዞ አስፈጻሚ ተቋማት በግኝቶች ላይ በተሰጣቸው የኦዲት አስተያየት የማስተካከያ እንዲያደርጉና እርምጃ እየወሰዱ ሲሆን ጥቂት የማይባሉት ደግሞ ለኦዲት ግኝት ትኩረት ያለ መስጠትና የማስተካከያ እርምጃ ያለ መውሰድ አዝማሚያ በመታየቱ በቋሚ ኮሚቴዎች በኩል በተደረገ ክትትል ተጨባጭ ለውጥ በሚያመጣ መልኩ እርምጃዎች መወሰድ እንዳለባቸውና ተግባራዊ በማደርጉት ላይ አስተዳደራዊና ህጋዊ ስርዓትን ተከትሎ ተጠያቂነትን ለማረጋገጥ የሚያስችል ስራ ከባለድርሻ አካላት ጋር በቅንጅት እየተሰራ ይገኛል። ይህ በተጠናከረው ሁኔታ መቀጠል የሚኖርበት ጉዳይ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ ሶስተኛ የህዝብ ውክልና ተግባራትን አፈጻጸም በተመለከተ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 112 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 መሰረት የምክር ቤት አባላት በምክር ቤቱ የረፍት ጊዜ በየካቲት ወርና በክረምት ወራት ላይ በየተወከሉበት ምርጫ ክልል በመሄድ ከመረጣቸው ህዝብና በየደረጃው ካሉ አመራሮች ጋር ውይይት የማድረግ ስራ ተከናውኗል። የዚህ ተግባር ዋነኛ ዓላማ ኃላፊነትን ከተጠያቂነት ጋር ማረጋገጥ በመሆኑ ህዝቡ የሚያነሳቸውን ጥያቄዎችና አስተያየቶች በመለየትና በማደራጀት ምላሽ የሚሹ የህዝብ ጥያቄዎች በየደረጃው ከሚገኙ አስፈጻሚ አካላት ጋር ምክክር የተደረገባቸው ሲሆን በክልል ደረጃ የክልሉ ከፍተኛ አመራሮች በተገኙበት የፌደራልና የክልል ተመራጮች በጋራ ምክክር አድርጓል። የፌደራል ተቋማትን የሚመለከቱ ጥያቄዎችም በአግባቡ ተደራጅተው ለሚመለከታቸው ተቋማት ምላሽ እንዲሰጡባቸው ተልኳል። በተለይም ሰፊ የህዝብ ጥያቄ የተነሳባቸው የፌደራል ተቋማት አመራሮች በተገኙበት በምክር ቤቱ ከህዝብ በተነሱ ጥያቄዎች ላይ ሰፊ ውይይቶች ተካሂደዋል። ጥያቄዎቹ መፍትሄ እንዲያገኙ አቅጣጫዎች ተሰጥተውበታል። በመሆኑም በ2015 በጀት ዓመት በነበሩት ሁለት የውክልና ስምሪቶች በሐምሌ 2014 እና የካቲት 2015 ማለት ነው አብዛኛው የምክር ቤት አባል
ከክልል ምክር ቤቶች ጋር በመቀናጀት በተመረጡበት አካባቢ በመሄድ መራጩን ህዝብ ለማግኘት ለማወያየት የተደረገው ጥረት ከፍተኛ ለውጥ እያመጣ ይገኛል። በየካቲት 2015 ዓ.ም በነበረው ክልልና ስራ በጠቅላላ በአገሪቱ ምርጫ ከተካሄደባቸው 473 የምርጫ ክልሎች መካከል በ348ቱ የምርጫ ክልሎች የመራጭ ተመራጩ ይተካሂዷል። በእነዚህ መድረኮች 171444 ወንድ፣ 95559 ሴት በድምሩ 267003 ህዝብ እንዲሳተፍ ተደርጓል። በሌላ በኩል የመራጭ ተመራጩ ያልተካሄደባቸው 129 የምርጫ ክልሎች ያሉ ሲሆን በዚሁ መሰረት ኦሮሚያ በ76 ሶማሌ በ14 አማራ በ13 ደቡብ በ12 አፋር 4 ምርጫ ክልሎች በአካባቢዎቹ ባጋጠሙ የጸጥታ ችግርና በተመረጡት የክልል ምክንያት እንዲሁም በቤኒሻንጉል ጉሙዝ ክልል የክልል ምክር ቤት ማቀናጀት ባለመቻሉ የመራጭ ተመራጭ ውይይት አልተካሄደባቸውም። በሲዳማ ሐረሪ ጋምቤላ ክልሎች አዲስ አበባና ድሬዳዋ ከተማ አስተዳደሮች በሁሉም ምርጫ ክልሎቻቸው ከመረጣቸው ህዝብ ጋር መወያየት መቻላቸው በአዎንታዊነት የሚጠቀስ ነው። በቀጣይም ትኩረት ተደርጎበት ሊሰራ የሚገባ ጉዳይ መሆኑን ሁላችንም ልንገነዘበው ይገባል። ባለፈው ክረምት ለቀረቡ ጥያቄዎች በፌደራል አስፈጻሚ ተቋማት የተሰጡ ምላሾች ተደራጅተውና ተተንትነው የካቲት 2015 ዓ.ም በነበረው ስምሪት ወደ ውክልና ስራቸው ከመሄዳቸው በፊት ሰነድ ተደራጅቶላቸው ከመረጣቸው ህዝብ ጋር እንዲወያዩበት የምክር ቤት አባላት እንዲደርሳቸው ተደርጓል። በዚሁ መሰረት ለ44 አስፈጻሚ ተቋማት ጥያቄ ተልኮ 38ቱ ምላሻቸውን ያሳወቁ ሲሆን ከተጠየቁት 1721 ጥያቄዎች መካከል 1541 ማለትም በፐርሰንት 90% ያሉ ጥያቄዎች ምላሽ አግኝተው ለአባላት የማሳወቅ ስራ ተከናውኗል። ውጤቱም በቀጣይ የተገመገመ መሄድ የሚኖርበት ይሆናል። በካቲት ወር 2015 ዓ.ም በነበረው የአባላት ስምሪትም ከምርጫ ክልሎች 1930 ጥያቄዎች ተደራጅተውና ተገምግመው ለሚመለከታቸው አስፈጻሚ ተቋማት እንዲደርስ የተደረገ ሲሆን የአስፈጻሚ ተቋማትም ምላሽ በመስጠት ላይ ይገኛሉ። ከኮሚኒኬሽን ስራ አኳያም ጅምር መሻሻሎች ቢኖሩም የሚዲያ ተደራሽነትን በተለይም በመስክ ስራ ወቅት ማለት ነው የሚታዩ ጥረቶች መኖራቸውን በየደረጃው ባደረግነው ግምገማ ማረጋገጥ ስለተቻለ ይህ ጉዳይ በቀጣይ ትኩረት ተሰጥቶበት የሚሰራ ይሆናል። በአጠቃላይ በ2015 የክረምት ወራትና በየካቲት ወር 2015 ዓ.ም በነበረው የውክልና ስምሪት ከፍተኛ መሻሻሎች መታየት የጀመረ ቢሆንም ወደፊት ጉድለቶችን ማረም ያስፈልጋል። በተለይም በግል በስራና በጸጥታ ምክንያት በግል ሁኔታ በስራና በጸጥታ ምክንያት ከመረጣቸው ህዝብ ጋር በተደጋጋሚ የማይገናኙ አባላትን ምርጫ ክልሎችን በተመለከተ ከወዲሁ ችግሮችን መፍታት የሚጠይቅ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ አራተኛ የፓርላማ ዲፕሎማሲ ተግባራት አፈጻጸምን በተመለከተ የፓርላማ ዲፕሎማሲ ስራን በምክር ቤቱ የበላይ አመራሮች በወዳጅነት ቡድኖችና በውጭ ግንኙነት ሰላም ጉዳዮች ቋሚ ኮሚቴ በኩል የሚሰራ እንዲሁም በባለብዙ ወገንና ባለሁለትዮሽ ደረጃ የሚፈጸም ነው። ይህ ስራ ምክር ቤቱ ከሌሎች ሀገራት ልምድ ለመለዋወጥና ወዳጅነትን ለማጠናከር የሀገርንና የምክር ቤቱን ገጽታ ለመገንባት የሚያግዝ ተግባር ነው። በምክር ቤታችን አፈ ጉባኤ የተመራ የፓርላማ ልዑካን ቡድን የአፍሪካ ካራቢያን ፓስፊክ እና የአውሮፓ ህብረት አገራት እንዲሁም በምክትል አፈ ጉባኤ የተመራ ልዑክ በፓን አፍሪካ ፓርላሜንት ጉባኤ ላይ በመሳተፍ በመድረኮቹ የሀገራችንን አቋሞች በማቅረብ የሀገርንና የምክር ቤቱን ገጽታ በማስተዋወቅና ሀሳቦችን በመስጠት ከሌሎች የአፍሪካ ሀገራት ጋር የሁለትዮሽ ውይይት በማድረግ ግንኙነቱ እንዲጠናከር የተሰራ ሲሆን አህጉራዊና ቀጠናዊ ጉዳዮች ላይ አቋማችንን ገልጸዋል። በተጨማሪም በተከበሩ አፈ ጉባኤ በተመራ ልዑክ ከካናዳ ፓርላማ የልምድ ልውውጥ ተደርጓል። እንዲሁም በምክር ቤቱ የበላይ አመራሮች የሚመራ
ከምክር ቤቱ አባላትና የክልልና ከተማ አስተዳደር አፈ ጉባኤዎች የተገኙበት በጠቅላላው 48 ልዑካን ከህንድ ፓርላማ በምክር ቤት ተልእኮች የህግና የአሰራር ሂደቶችን በተመለከተ የልምድ ልውውጥ ተደርጓል። በላይቤሪያ አፍሮፓክ ጉባኤ ላይ የመንግስት ወጪ አስተዳደር ሰብሳቢ ተገኝተው ከመድረኩ ጠቃሚ ሀሳቦችና ልምዶች ተገኝተዋል። የደቡብ ሱዳን እና የኬንያ ፓርላማ ልዑክ እንዲሁም የደቡብ አፍሪካ ክልል ምክር ቤት የመንግስት ተጠሪዎችና የተፎካካሪ ፓርቲዎች ወደ ምክር ቤታችን በመምጣት በፓርቲዎች አሰራር በህጋ ወጣት የክትትልና የቁጥጥር ስራን በተመለከተ የልምድ ልውውጥ አድርጓል። በተጨማሪም በተመረጠ አግባብ የምክር ቤት አባላት ምክር ቤቱን በመወከል በኬንያ፣ በጀርመን፣ በሞሮኮ እና በሩዋንዳ የስራ ጉብኝትና የሁለትዮሽ ውይይት አድርጓል። የፓርላማ ዲፕሎማሲ ወዳጅነት ቡድኖች ሁሉንም ሀገራት ባቀፈ ሁኔታ ተቋቁመዋል። ለወዳጅነት ቡድን አባላትም በፓርላማ ዲፕሎማሲ አተገባበር ላይ ያተኮረ የሶስት ቀናት ስልጠና ተሰጥቷል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የአቅም ግንባታ ስራን በተመለከተ በ2015 በጀት ዓመት የኢትዮጵያ የኢፌዴሪ ህዝብ ተወካዮች ምክር ቤት አባላት የተጣለባቸውን ህዝባዊ አደራና ሀገራዊ ኃላፊነት በብቃት መወጣት እንዲችሉ የተለያዩ የአቅም ግንባታ ስልጠናዎች ተሰጥቷቸዋል። ላብነትም በፕሮቶኮልና በምክር ቤቱ የክብርና ሞገስ፣ በቴክኖሎጂና ዲጂታላይዜሽን፣ በኮሚኒኬሽን ክህሎት፣ በሚዲያና በስነ ልቦና ውቅር እንዲሁም በሌሎች የተለያዩ ጉዳዮች ኦቨርሳይት ስራን ጨምሮ ስልጠናዎች የተሰጠ መሆኑንና በዚሁም ከደቡብ ኮሪያ በመጡ አሰልጣኞች ስልጠና መሰጠቱን መግለጽ ፈልጋለሁ። ከዚህ በተጨማሪም አባላቱ ከኢንሳ ጋር በመተባበር የበለጸገ አፕሊኬሽን መተግበሪያን በምክር ቤቱ ህግ አወጣጥ መመሪያ ዙሪያ በሁለተኛው ዙር የሀገር በቀል ኢኮኖሚ ላይ እና የምክክር ኮሚሽኑ ስትራቴጂክ እቅድ በተመለከተ የግንዛቤ ማስጨበጫ ማካሄድን ጨምሮ በምክር ቤቱ በሚፈጠሩ መድረኮች የምክር ቤቱን ተግባር ማሳካት የሚያስችሉና የአባላትን ክፍተቶች የሚሞሉ የአቅም ግንባታ ስራዎች በአመቱ ተሰርተዋል። እነዚህ ስልጠናዎችና የምክክር መድረኮች የምክር ቤቱን አበይት ተግባራት ስኬታማ ለማድረግ የታቀዱ ስራዎችን በውጤታማነት ለመምራት የሚያስችሉ በመሆናቸው በምክር ቤቱ ተልእኮች አፈጻጸም ላይ አዎንታዊ ሚና ነበራቸው። በቀጣይ በጀት ዓመትም ለምክር ቤት አባላት አቅም የሚገነቡ አጫጭር ክፍተትን መሰረት አድርገው የሚሰጡ የቋንቋ የክህሎት ስልጠናዎችም የሚጀመሩ ይሆናል። የሀገር አቀፍ የፍትህ ዘርፍና የፍርድ ቤቶችን ትራንስፎርሜሽን በሀገር አቀፍ ደረጃ ተግባራዊ ለማድረግ ሪፎርሙን በተገቢው መምራትና የፍትህ ስርዓቱን ማዘመን እንደሚገባ በመታመኑ በፌዴራል በክልሎችና ከተማ አስተዳደሮች የሚመለከታቸው አካላት የተሳተፉበት የማስጀመሪያ ውይይቶች ላይ አገራዊ እቅዱ ቀርቦ ተመክሮበት ወደ ስራ ተገብቷል። ለተፈጻሚነቱ ልዩ ትኩረት ተሰጥቶት ኮሚቴን በልዩ ሁኔታ ተቋቁሞ ክትትል እየተደረገበት የሚመራ ጉዳይ መሆኑን መግለጽ ፈልጋለሁ። የፌዴራል ምክር ቤቶችና የክልልና ከተማ አስተዳደር ምክር ቤቶች የጋራ ፎረም የምክክር መድረክ በመንግስታት ግንኙነት አዋጅ መሰረት በአመት ሁለት ጊዜ ተከናውኗል። በመድረኮቹም ምክር ቤቶቹ የጀመሯቸው የሪፎርም ስራዎች ቀርበው ልምድ የተቀሰሙበት ሲሆን በሁለተኛው መድረክ ላይም አገራዊ ፍትህ ዘርፍና የፍርድ ቤቶች ትራንስፎርሜሽን ዝርዝር እቅድ ቀርቦ ተመክሮበታል። ከክልል ምክር ቤቶች የየክልላቸውን የፍትህ ዘርፍና የፍርድ ቤቶችን ትራንስፎርሜሽን ስራ መምራትና ማስተባበር እንዳለባቸው መግባባት ላይ ተደርሶበታል። ዝርዝር እቅድ አዘጋጅተው ወደ ስራ እንዲገቡ አቅጣጫ ተቀምጧል። አሁን እንደገለጽኩት አፈጻጸሙን የሚከታተል ራሱን የቻለ ቋሚ ኮሚቴም ተቋቁሞ ጉዳዩ ክትትል እየተደረገበት ይገኛል። የባለ ብዙ ዘርፍ ጉዳዮች አፈጻጸምን በተመለከተ የአስፈጻሚ አካላት እቅዶች አፈጻጸምን ሪፖርቶች ሲገመገሙ የባለ ብዙ ዘርፍ ጉዳዮች በእቅድ ተይዘው ስለ አፈጻጸማቸው በአግባቡ በጀት የተመደበላቸውና ጥቅም ላይ
የዋለ ስለመሆኑ እንዲሁ ተሳትፎ ስለሚደረግባቸው ጉዳዮች የመከታተል ስራም ተከናውኗል። በዚሁ አግባብ የበጎ ፈቃድ አገልግሎትን በተመለከተ በክረምት ወቅት ለአረጋውያንና አቅመ ደካሞች በጅጅጋ ከተማ ለ31 አባወራዎችና አማወራዎች ለእያንዳንዳቸው ባለ ሁለት ክፍል ደረጃቸውን የጠበቁ ቤቶች ተገንብተው መሰረታዊ ፍጆታ እቃና ቁሳቁሶች ተሟልተውላቸው ለተጠቃሚዎች ተላልፈዋል። እንዲሁም ምክር ቤቱ ለሚያሳድጋቸው 29 ተማሪዎች በየወሩ የገንዘብ ድጋፍ እያደረገ ሲሆን በየአመት በዓሉም በቁሳቁስና በገንዘብ ድጋፍ ተደርጎላቸዋል። ከዚህ በተጨማሪ ከለጋሽ አካላት ጋር በመቀናጀት አቅመ ደካማ ለሆኑ 24 ጎበዝ ሴት ተማሪዎች ከሰባተኛ ክፍል ጀምሮ ዩኒቨርሲቲ እስከሚመረቁ ድረስ የገንዘብ ድጋፎች እንዲያገኙ የሚያስችል ስራ እየተሰራ ነው። ባለፈው ክረምት የአረንጓዴ አሻራ የችግኝ ተከላ ወቅት የምክር ቤት አባላትና ድጋፍ ሰጪ ሰራተኞች በአዲስ አበባና በጅጅጋ ከተማ ችግኞችን በመትከል የበኩላቸውን ሀገራዊ ተሳትፎ አበርክቷል። የተመራጭ ሴቶች ኮከስ አባላት ተግባራት አፈጻጸምን በተመለከተ በሕዝብ ተወካዮች ምክር ቤት በሴቶች ኮከስ አማካኝነት ሴት የምክር ቤት አባላት አቅም የመገንባትና በእውቀት ላይ የተመሰረተ ምክር ቤታዊ ተልኳቸውን መወጣት ተግባራትን መፈጸም እንዲችሉ የሴቶች ተሳታፊነትና ተጠቃሚነትን ውጤታማነትን ለማረጋገጥ የሚያስችሉ ልዩ ልዩ የአቅም ግንባታ ስልጠናዎች የተሰጡ ሲሆን በሀገር ውስጥና በውጭ ሀገር ልምዶችንና ተሞክሮችን በመቅሰም ተግባራዊ ለማድረግ ጥረት ተደርጓል። በሰው ሰራሽና በተፈጥሮ አደጋ የደረሰባቸው አካባቢዎች ውስጥ በአፋርና በአማራ በኦሮሚያ ክልል በድርቅ ለተጎዱ የህብረተሰብ ክፍሎች የእርዳታ ግብዓት በማሰባሰብ ለተጎጂዎች የማድረስ ስራ ተሰርቷል። የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የተለያዩ የአቅም ግንባታ ስልጠናዎች ለኮከሱ አመራር ለአባላትና ለተባባሪ ወንዶች ጭምር አቅማቸው ተገንብቶ በእውቀት ላይ የተመሰረተ የህግ ማውጣት የክትትልና የቁጥጥር ስራዎች እና ሌሎችንም የተሳካ ስራዎች እንዲሰሩ በታቀደው መሰረት የተፈጸሙ ተግባራት ናቸው። ለአብነትም በስርዓተ ጾታ ማካተት ጀንደር ሜንስትሪሚንግ፣ ጀንደር ሪስፖንሲቭ በጀቲንግ እና በሌሎችም ሴቶችን የማብቃት ወይም ውመን ኢምፓወርመንት ላይ ስልጠናዎች ተሰጥተዋል። የፌዴራል ምክር ቤቶች የተመራጭ ሴቶች ኮከስ፣ የክልል ምክር ቤትና የከተማ አስተዳደር ተመራጭ ሴቶች ኮከስ አመራሮች፣ የክልልና የከተማ አስተዳደር አፈ ጉባኤዎች በተገኙበት የጋራ የምክክር መድረክ በማመቻቸት የእቅድ አፈጻጸማቸው ቀርቦ ውይይት በማድረግ ተሞክሮ ሊወሰድባቸው በሚገቡ ጉዳዮች ላይ የልምድ ልውውጥ ተደርጓል። ተልእኳቸውን ለመወጣት የሚያግዙ ስልጠናዎችም ተሰጥቷል። እንዲሁም በኮከሱ የሚከናወኑ ተግባራትን ለማስተዋወቅ ብሮሸሮች የማዘጋጀትና የማስተዋወቅ ስራ ተሰርቷል። በአጠቃላይ የስድስተኛ ዙር ተመራጭ ሴቶች ኮከስ አባላት መረጃ በሶፍት ኮፒ እና በሀርድ ኮፒ የተደራጀ መሆኑን ማንሳት እፈልጋለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የምክር ቤቱ ጽህፈት ቤት ሙያዊና አስተዳደራዊ አገልግሎትን አፈጻጸም በተመለከተ በምክር ቤቱ ጽህፈት ቤት በኩል የሙያዊና አስተዳደራዊ ድጋፎች በማከናወን የተመሩ ረቂቅ አዋጆችን ጥራታቸውን ጠብቀውና ተገቢውን ሂደት አልፈው እንዲወጡ ለማስቻል በህጎች ምርመራ ወቅት ቋሚ ኮሚቴዎችን የመደገፍና የጸደቁ አዋጆችን ከህገ መንግስቱ ቀድመው ከወጡ ህጎች፣ ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች ጋር የማይጣረሱ መሆናቸውን የማረጋገጥና ጥራታቸውን ጠብቀው በነጋሪት ጋዜጣ እንዲታተሙ የማድረግ ስራ እንዲሁም የክትትልና ቁጥጥር ስራ ሀገራዊ የልማት እቅድን የተከተለ እንዲሆን ለዘላቂ ልማትና እድገት ስኬታማነት መረጋገጥ የፕሮጀክቶች አፈጻጸም ውጤታማነት የዜጎች ፍትሐዊ ተጠቃሚነትን ለማረጋገጥ ሀገራዊ ሰላምን ለማስጠበቅ የሚያስፈልጉ መረጃዎችንና የአስፈጻሚ ተቋማትን እቅድ እና የአፈጻጸም ሪፖርቶችን የማሰባሰብና የማደራጀት የመተንተን ለሚደረጉ የክትትልና የቁጥጥር ተግባራት ሙያዊ ድጋፎችን የመስጠት ስራ ተሰርቷል። ምክር ቤቱ የሚያሳልፋቸውን ውሳኔዎች በጥናትና በመረጃዎች ላይ የተመሰረቱ እንዲሆኑ በበጀት ዓመቱ 4 የዳሰሳ ጥናቶች የተጠኑ ሲሆን
باسرالتلي يولي يويت اناتر اسا قداش لاي ريسرش ريفيو بمادرق لمي ملكتا چو قوامي كوميتيو چندي كاربونا لسرا چو بقبات نتن دي تاك امو باتر قوار يمكر بيتون سرا وچ يميا قولبتو انا هاگراي تاك اميتا يالا چو بركاتا تناتو چندي كاربو سوستانيو زور يه پارلامات انات كونفرس بمزاقاجت اسراسوست يت انات صوفو چيك عربو سيون لكت ايسرا بقبات نت لمت تاكم بمياس چل درجا مكراها ساوو چو تاك امرو تاك بارين دي درقو የሚሰራይ ሆናል የኮንፈረንስ አገልግሎትን በተመለከተ ጽፈት ቤቱ ለሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት የምክር ቤቱ ጠቅላላ ጉባኤ የምክር ቤቱ አካላት ላካሄደዋቸው በጠቅላላው 168 ስብሰባዎች እንዲሁም ስልጣናዎችና ለሌሎች የውይይት መድረኮች ያዳራሽ የድምጽ ቀረጻ የሳውንድ ሲስተምና የቃለ ጉባኤ ዝግጅትና የምክር ቤቱ ላካሄዳቸው ጉባኤዎች የሶማሊኛ የአፋርኛና የአፋን ኦሮሞ አፍታ ትርጉም አገልግሎት ተሰጥቷል እንዲሁም ክቡር ጠቅላይ ሚኒስትሩ በተገኙባቸው ጉባኤዎች እንግሊዘኛና የአፍታ ትርጉምና የቀጥታ ስርጭት ስራ ተከናውኗል መረጃዎችን ለህዝብ ተደራሽ ከማድረግ አኳያ በምክር ቤቱ የተካሄዱ ስብሰባዎች በምክር ቤቱ የበላይ አመራሮች የተደረጉ ጋዜጣዊ መግለጫዎች ፕሬስ ኮንፈረንሶች የመስክ ምልከታዎችና የውክልና ስራዎች በተለያዩ ኤሌክትሮኒክስ የህትመትና የማህበራዊ ሚዲያዎች እንዲዘገቡ ተደርጓል የምክር ቤቱ ጉባኤዎችና ቋሚ ኮሚቴዎች ከአስፈጻሚዎች ጋር ያደረጓቸውን የክትትልና የቁጥጥር እና የህግ ረቂቅ ውይይቶችን የህዝብ መድረኮች በሀገር ውስጥ ሚዲያና በምክር ቤቱ ሶሻል ሚዲያ በቀጥታ እንዲሰራጩ ዜናዎች እና ዘገባዎች እንዲካሄዱ በማድረግ የምክር ቤቱ መረጃዎች ተደራሽነት የማስፋት ስራ ተሰርቷል የኢንፎርሜሽን ቴክኖሎጂ አሰራርን ከማጠናከር አኳያ የተለያዩ ሶፍትዌሮች እንዲለሙ የማድረግና የምክር ቤት አባላት ሞባይል አፕሊኬሽን ላይ የማሻሻያ ስራ በመስራት የምክር ቤቱ አጀንዳዎች ሰነዶችና ማስታወቂያዎች በታብሌታቸው ተደራሽ እንዲሆኑና የአባላት አቴንዳንስም በሲስተም እንዲሆን ተደርጓል የጽህፈት ቤቱን የሰው ሀብት ልማት በተመለከተ ለምክር ቤት አባላት ሙያዊና አስተዳደራዊ ድጋፍ መስጠት እንዲችሉ ብቃታቸው የጎለበተ እንዲሄድ በማድረግና የሰው ሀብት ልማት ስራዎችን በማከናወን ተቋማዊ ውጤታማነት በየጊዜው የመሻሻል ስራ ተሰርቷል በየጊዜው ከሰራተኛው የሚነሱ አስተዳደራዊ ችግሮችን ለመፍታት የሚረዱ መመሪያዎች ተሻሽለው ተግባራዊ እንዲሆኑ ተደርጓል የምክር ቤት አባላት ለሚያከናውኗቸው ተግባራትና ከስራ ጋር የተያዙ ጥያቄዎች የመመሪያና የአሰራር ማሻሻያዎችን በማድረግ ተግባራዊ ተደርጓል የህክምና አገልግሎትን በተመለከተም የምክር ቤት አባላትና ቤተሰቦቻቸው በድግግሞሽ ከ1800 ጊዜ በላይ የክሊኒክ አገልግሎት የሪፈራል እና ላብራቶሪ አገልግሎት እንዲያገኙ ተደርጓል በተጨማሪም አገልግሎቱ ለማሻሻል የሚያስችል ከአገልግሎት ሰጪ ሆስፒታሎች ጋር ሐላፊዎች ጋር ምክክር ተደርጓል በተወሰነ ደረጃም ቢሆን የነበሩ ክፍተቶች መሻሻሎችን ያሳዩ መሆኑ ተስተውሏል ለምክር ቤቱ ከፍተኛ አመራሮችና የምክር ቤት አባላት በምክር ቤት ለተካሄዱ ስብሰባዎች በሀገር ውስጥና ወደ ተለያዩ አካባቢዎች ለሄዱና ለመጡ የምክር ቤት አባላት የምክክር መድረኮችና ሁነቶች ወደ ምክር ቤቱ ለመጡ የሀገር ውስጥና የውጭ ሀገር እንግዶች አስፈላጊው የፕሮቶኮል አገልግሎት የመስጠት ስራ ተሰርቷል የምክር ቤቱ ስራውን በሚያከናውንበት ወቅት ያጋጠሙ የነበሩትን የቢሮና ያዳራሽ ጥረት ለመቅረፍ የሚያስችል አዲስ ንጻ ግንባታ ስራ በማጠናቀቅ አገልግሎት እንዲሰጥ ማድረግ የተቻለ ሲሆን አገልግሎቱን እየሰጠ ቀሪ የኢንተርኔት ዝርጋታና ሌሎች አስፈላጊ ያልተሟሉ ስራዎችን በማከናወን የተሟላ አገልግሎት ለመስጠት እንዲያስችል የማድረግ ስራ እየተሰራ ይገኛል በተጨማሪም ነባር የምክር ቤቱን ህንጻዎች የእድሳት ስራ በማከናወን የማዘመን ለስራ ምቹ እንዲሆን የማድረግ ስራዎች ተሰርቷል ተቋሙ የህፃናት ሙያ ደረጃውን የጠበቀ እድሳትና የማስፋፋት ስራ ተደርጎለት በጥሩ ሁኔታ አገልግሎት እየሰጠ ይገኛል በዚህም በምክር ቤቱ ያጋጠሙ የነበሩ የቢሮና የመሰብሰቢያ አዳራሽ ጥረቶች በመፍታት ምክር ቤቱ በተሻለ ሁኔታ ስራውን እንዲሰራ ለማድረግ ተችሏል በሌላ በኩል ከምክር ቤት አባላት መኖሪያ ቤቶች ጋር ተያይዘው ለሚያጋጠሙ ችግሮች ከቤቶች ኮርፖሬሽን ጋር በመነጋገር የእድሳትና ጥገና ስራ
كنوسن النتون بيون يتكنا ونا يكنيان لما كربيت أبالات የትራንስፖርት አገልግሎት የሚሰጡ መኪኖች በየጊዜው ጥገናና ሰርቪስ እየተደረገላቸው አገልግሎት እንዲሰጡ ጥረት ተደርጓል። ይሁን እንጂ አገልግሎት እየሰጡ ያሉ ተሽከርካሪዎች የቆዩ በመሆናቸው የአገልግሎት አሰጣጡ በሚፈለገው ልክ እንዳይሆን አድርጎታል። በመሆኑም በቀጣይ ልዩ ትኩረት ተሰጥቶት የሚሰራና መፍትሄ የሚቀመጥለት ጉዳይ ይሆናል። የፌደራል የህዝብ ተወካዮች ምክር ቤት ጽፈት ቤት በ2015 በጀት ዓመት ምክር ቤቱ ለሚያከናውናቸው ተግባራት ለመደበኛ በጀት ብር 415.6 ሚሊዮን እንዲሁም ለካፒታል በጀት 169.5 ሚሊዮን በምክር ቤቱ ጸድቆ በ11 ወሩ የመደበኛ በጀት ብር 410.9 ሚሊዮን የካፒታል በጀት ብር 142.36 ሚሊዮን ለታለመለት ዓላማ እንዲውል አፈጻጸሙ የተሳካ እንዲሆን በመምራትና በመከታተል ውጤታማ የፋይናንስ እንቅስቃሴ እንዲኖር ተደርጓል። የ2014 በጀት ዓመት የበጀት አፈጻጸም ውስጥም በውስጥና በውጭ ኦዲተሮች ተመርምሯል። በዚህ መሰረትም የጎላ ችግር ያልታየ ሲሆን በተገኙ ውስን ግኝቶች ላይ በወቅቱ ለሁሉም ምላሽ ተሰጥቷል። የማስተካከያ እርምጃ እየተከናወነ ይገኛል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት በአፈጻጸም የታዩ ዋና ዋና ጉዳዮችን በተመለከተ በጥንካሬ የታዩ ጉዳዮች በበጀት ዓመቱ ስራዎች ግልጽ እቅድ ወጥቶላቸው ወቅታቸውን ጠብቀው እንዲፈጸሙ የአስተባባሪ ኮሚቴ፣ የአማካሪ ኮሚቴ፣ የሪፎርም ኮሚቴና የጽፈት ቤቱ ማኔጅመንት በተቀናጀና በተደራጀ መልኩ ሲከታተል የነበረው መሆኑ በምክር ቤቱ ሀገራዊ ኢኮኖሚያዊ ፖለቲካዊ ማህበራዊ እድገት ለማስጠበቅ የሚያስችሉ ህጎችን ማውጣት መቻሉ በአስፈጻሚ ተቋማት በስራ አፈጻጸም ግምገማ ወቅትና በመስክ ምልከታ ስራዎች ላይ በተሰጡ ግብረ መልሶች መሰረት የማስተካከያ ስራዎች እንዲከናወኑ መደረጉ ሪፖርቶችንና የህብረተሰቡን ጥቆማዎች መሰረት በማድረግ የተሰጡ ግብረ መልሶችና አቅጣጫዎች ተፈጻሚነት ለማረጋገጥ የመስክ ስራን ጨምሮ የክትትልና ቁጥጥር ስራዎች መከናወናቸው የኦዲት ግኝት ችግር የታየባቸው ተቋማት በቅርበት በመከታተል የማስተካከያ እንዲደረግ አስፈላጊ ክትትል በማድረግ የመንግስትና የህዝብ ሀብት በአግባቡ ስራ ላይ እንዲውል ክትትል መደረጉ የህዝብ ውክልና ስራን በባለቤትነት የመምራት የህዝብ ጥያቄዎችን የማደራጀትና ምላሹን በመገምገም ውጤታማ እንዲሆን የማድረግ ስራ በሁሉም ቋሚ ኮሚቴዎች መሰራቱና ስራው ከፍተኛ መሻሻል እየታየበት የመጣ መሆኑ ምክር ቤቱ ያካሄዳቸው ስብሰባዎችና ቋሚ ኮሚቴዎች ከተጠሪ ተቋማት ጋር ያደረጓቸው ውይይቶች በምክር ቤቱ ማህበራዊ ሚዲያዎች በቀጥታ እንዲሰራጩና ህዝብ እንዲከታተላቸው እንዲያውቃቸው መደረጉ በጥረት እና ሌሎችም በጥረት የታዩ ጉዳዮች በፌደራል ዋና ኦዲተር የኦዲት ግኝቶች ሪፖርት መሰረት በአስፈጻሚ አካላት ላይ ተገቢ የሆኑ እርምጃዎች እንዲወሰዱ ማድረግ ላይ የተሰሩ ያሉ ስራዎች ቢኖሩም በሚፈለገው ደረጃ መከናወን አለመቻሉ ለቋሚ ኮሚቴዎች የተመሩ አዋጆች የአባላት አሰራር ስነ ምግባር ደንብ ቁጥር 6/2008 በሚደነግገው መሰረት ከሚፈቅደው ጊዜ በላይ የመዘግየት ሁኔታ መኖሩ ለአንዳንድ አዋጆች ደንብና መመሪያ በተገቢው ጊዜ አለመውጣቱና ለአፈጻጸም አስቸጋሪ መሆኑ በአዋጆች ወይም ደንቦች የምርመራ ሂደት ላይ የባለድርሻ አካላትና የህዝብ ተሳትፎ በበቂ ሁኔታ ያለመገኘትና የተሳትፎ ማነስ የሚመለከታቸው የአስፈጻሚ ተቋማት ኃላፊዎች ተሟልቶ አለመገኘት በተለያየ ምክንያት ወደ መረጣቸው ህዝብ በመሄድ ውይይት ያላካሄዱና ውይይት ያልተካሄደባቸው የምርጫ ክልሎች መኖራቸው በምክር ቤቱ መደበኛ ስብሰባዎች የምክር ቤት አባላት ተሟልቶ ያለመገኘት ስብሰባዎች ሳይጠናቀቁ አቋርጦ የመውጣት ሁኔታ መኖሩ እንደ ድክመት የተስተዋሉ ናቸው። ሌሎችም ያልተጠቀሱ እንዳሉ የተከበራችሁ የምክር ቤት አባላት እንድታውቁ ፈልጋለሁ። ያጋጠሙ ችግሮች የስራ አፈጻጸም ሪፖርታቸውን በተቀመጠላቸው የጊዜ ሰሌዳ ውስጥ የማይልኩ አስፈጻሚ ተቋማት ስለመኖራቸው ለምክር ቤቱ የትራንስፖርት አገልግሎት የሚውሉት ተሽከርካሪ ግዢ የተጠየቀ ቢሆንም እስካሁን ተሽከርካሪዎቹ ተገዝተው ያለመቅረባቸው፣ የመስክ ምልከታዎች በቅንጅት አለመተግበር፣ ከሶስተኛ ወገኖች ጋር ያሉ የሪፈራና የቤት ጥገና ስራዎች መዘግየታቸው፣ የተወሰዱ የመፍትሄ አቅጣጫዎች ሪፖርታቸውን በተቀመጠ ጊዜ ውስጥ እንዲልኩ የማሳሰብ
ስራ ለቋሚ ኮሚቴዎች ተሰጥቷል። የመስክ ምልከታን በተመለከተ ቋሚ ኮሚቴዎች የተመደበላቸውን የመስክ ምልከታ ፕሮግራም በተቻለ መጠን አጣጥቦ እንዲጠቀሙ ጥረት ተደርጓል። በቀጣይ በጀት አመት የቅንጅት እቅድ አቅደው ተግባራዊ እንዲያደርጉ አቅጣጫ የተቀመጠ መሆኑ ከሶስተኛ ወገኖች አመራሮች ጋር የጋራ ውይይት በማድረግ ስርዓት ያበጁ ወይም የዘረጉ ስምምነት ላይ መድረስ እንደሚገባ የተቀመጠ አቅጣጫ ስለመኖሩ በቀጣይ ትኩረት የሚሹ ጉዳዮች የክትትልና ቁጥጥር ስራዎችን በማጠናከር ሀገራዊ የልማት እቅድ የተሳካ እንዲሆን ማስቻልና የተቋም ግንባታ አጠናክሮ የማስቀጠል ተግባር ላይ ትኩረት በመስጠት የሚሰራ ይሆናል። ያስፈጻሚ ተቋማት ያስገኙት ውጤት የመለየትና የመመዘን ውጤታማ መሆን ያልቻሉትን ተጠያቂነትን የማረጋገጥ ስራ በክትትልና ቁጥጥር ሂደት የፖሊሲና የህግ እንዲሁም የአደረጃጀቶች ክፍተት ያለባቸውን ተቋማት በመለየት የፖሊሲ የህግ ማሻሻያ ድጋፍ የአደረጃጀት ችግር እንዲፈታ በጋራ መስራት በክትትልና ቁጥጥር ተግባራት ሀገራዊ እድገትን ለማስቀጠል ዲሞክራሲያዊ ስርዓት ለማስፈን የዜጎች ፍትሃዊ ተሳታፊነትና ተጠቃሚነት እንዲረጋገጥ ከማድረግ አንጻር ትኩረት ሰጥቶ የመስራት የፍትህ ዘርፍና የፍርድ ቤቶች የሪፎርም ስራዎች በተጠናከረና ውጤታማ እንዲሆኑ በሚያስችላቸው አግባብ ከፌደራል እስከ ክልል በተቀናጀና በልዩ ትኩረት ተግባራዊ እንዲሆን የመምራትና የመደገፍ ስራ የሚሰራ ይሆናል። ሀገራዊ የምክክር ኮሚሽን በሚፈለገው ደረጃ ወደ ተግባር እንዲገባ የማስቻልና ተገቢውን ክትትልና ድጋፍ የማድረግ ስራ የዜጎችን በነጻነት የመንቀሳቀስ የመስራት የመኖር ዋስትና እንዲረጋገጥ የሚያስችሉ ተግባራትን መከናወናቸውን ምክር ቤቱ በጥብቅ ሊከታተለው የሚገባ ጉዳይ ይሆናል። የመልካም አስተዳደር ችግሮችን የመፍታት ስራ እና የኑሮ ውድነትን የዋጋ ንረትን በዜጎች ላይ እያሳረፈ ያለውን ዘርፈ ብዙ ተጽዕኖ የመቅረፍ ስራ ላይ ክትትል የሚደረግ ይሆናል። የውክልና ስራን ለማከናወን ለመከታተልና ለመደገፍ የሚያስችል መመሪያ ወይም ጋይድላይን ማዘጋጀት ምክር ቤታዊ የተግባር አፈጻጸምንና ውጤታማነትን ለማሻሻል የሚያስችሉ የሪፎርም ስራዎችን የማከናወን እንዲሁም ሌሎች ጉዳዮች በቀጣይ ትኩረት ተሰጥቷቸው በተከበራችሁ የምክር ቤት አባላት በጋራ ሆነን የምንሰራ ይሆናል። በአጠቃላይ የፌደራል የህዝብ ተወካዮች ምክር ቤት በ2015 በጀት አመት በምክር ቤቱ ለማከናወን እቅድ አቅዶ ወደ ተግባር የገባ ሲሆን በዋናነት የህግ አወጣጥ የክትትልና ቁጥጥር የህዝብ ውክልና የፓርላማ ዲፕሎማሲ ስራዎችን ትኩረት በመስጠት በተጨማሪም የአባላትን አቅም የመገንባት የሴቶችን ተሳታፊነትና ተጠቃሚነትን ለማሳደግ የሚችሉ አደረጃጀቶችን የሴቶች ኮከስ ስራዎችን ጨምሮ ከማደራጀት ጀምሮ እንዲሁም ሌሎች የምክር ቤቱን ስራ እንዲሳካ የሚያስችሉ ጉዳዮች ላይ በትኩረት አስተዳደራዊና ሙያዊ ድጋፍ በማድረግ የተለያዩ ስራዎች ሲከናወኑ ቆይቷል። ምክር ቤቱ የስድስተኛ ዙር ሁለተኛ ዓመት የስራ አፈጻጸም የተሻለ መሆኑ እንደተጠበቀ ሆኖ በጥንካሬ የታዩትን የበለጠ አጠናክሮ የማስቀጠል የተገኙ መልካም ጅማሮችን የመቀመርና ተግባራዊ የማድረግ በጥረት የተለዩትን የማሻሻልና ትኩረት የሚያስፈልጋቸውን ተግባራት የበለጠ ትኩረት በመስጠት በህገ መንግስቱና በህዝቡ የተሰጠውን ተልእኮ በተገቢው በመወጣት ሀገራዊ ዘላቂ እድገትንና የዜጎችን ተሳታፊነትና ፍትሃዊ ተጠቃሚነትን ለማረጋገጥ የሚያስችሉ ስራዎችን በቀጣይ አመትም ተጠናክሮ እንዲከናወኑ የሚያደርግ ይሆናል። እዚህ ላይ ሁላችንም ርብርብ ማድረግ እንዳለብን ነው መግለጽ የምፈልገው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እናመሰግናለን። የተከበሩ ምክትል አፈ ጉባኤን ይሄ ሪፖርት በአስተባባሪ ኮሚቴና በአማካሪ ኮሚቴ በጋራ ታይቶ የቀረበ ሪፖርት ነው። ሪፖርቱ ላይ የሚነሱ ጥያቄዎች፣ አስተያየቶች ካሉ እድል ሰጣለሁ። አመሰግናለሁ የተከበሩ አፈ ጉባኤ። እንዲሁም የ2015ን የምክር ቤቱን እቅድ አፈጻጸም በተመለከተ ላቀረቡልን ለምክትል አፈ ጉባኤዋ በጣም አመሰግናለሁ። ብዙ ትምህርት የወሰድንበት ነው። አንደኛ የእረፍት ጊዜያችን
ወደ መረጠን ህዝብ የምንሄድበትና ለሱ ስንቅ የሚሆንን ዝግጅት የሚሆንን ጥሩ አፈጻጸም እንዲኖረን የሚረዳን ምክር ሀሳቦችን አፈጻጸሞችን ጉድለቶችን ማወቅ የቻልንበት ነውና አንድ ይሄ ነው። ሁለተኛው በ2016 ዓመተ ምህረት ደግሞ ስንጀምር ስራችንን ለሱ ደግሞ የሚሆን የሚያበረታታን ጉድለቶቻችንን ማየት የምንችልበት ነገሮች ስለተጠቀሱ በጣም አመሰግናለሁ። ጠቃሚ ነው ብዬ ወስዳለሁ። ሁለተኛ አልጨረስኩም። ይቅርታ። ሁለተኛ ምንድን ነው የፓርላማው እንግዲህ ከአራቱ ትልልቅ የስራ ዘርፎች አንዱ የወዳ የፓርላማ ዲፕሎማሲ ነው እና በዚህ የወዳጅነት የፓርላማ የወዳጅነት ቡድኖች ተቋቁሞ ግን እነሱን በእውቀት ላይ የተመሰረተ አፈጻጸም እንዲኖራቸው ስልጠና አዘጋጅተን ነበር እና በሶስት ዘርፍ ስልጠና አዘጋጅተን በመጋቢ በግንቦት መያዝያ ግንቦትና ሰኔ ለመስጠት አስበን ነበር። የመያዝያውን ሰጥተናል፣ ግን የግንቦትና የሰኔውን በጀት ስለነበረ መስጠት አልቻልንም። በሚቀጥለው እንሰጣለን። ሶስተኛ ከዚህ ጋር የተያያዘው ምንድን ነው? የፓርላማ ዲፕሎማሲን በተመለከተ እንግዲህ በአፍሪካን ካሪቢያን ፓሲፊክ እና በአውሮፓ ህብረት ጥምረት ያለው ፓርላማ ላይ ትልቅ ድርሻ ነው ያለን። የቢሮው እንግዲህ ይሄ 109 ሀገር ያሉበት ነው። የቢሮው አባል ነን እና የኮቶኑ ስምምነት በ2020 ያልቋል እና አሁን በ2023 ከሁለት ሳምንት በፊት ለመጽደቅ የቀረበውን በቨርቹዋል ያው ምክር ቤቱን ወክለን ማለቴ ነው ስናዘጋጅ የነበረና ፍጻሜ ያደረስንበት ነው እና ይሄ ሊጠቀስ ይገባል ማለቴ ነው። ምክንያቱም ስብሰባ ላይ ብቻ አይደለም፣ አሁን ጉባኤው ላይ ብቻ አይደለም የተካፈል ነው፣ ዝግጅቱ ላይም ይሄ መተዳደሪያ ደንቡ ማለቴ የተከለሰውን በ2020 የኮቶኑ ያለቀውን አፈጻጸም ላይ የነበረን ድርሻ ትልቅ ነው እና ይሄ ሊጠቀስ ይገባል። ሁለተኛ እሺ፣ በቃል እግዜር ስ እናመሰግናለን። ቀጥይ። እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። እኔም በ2015 የነበረው አጠቃላይ ስራችን አበረታችና ጥሩ ነበር። በተለይም ለአባላት ሲሰጥ የነበረው ስልጠና አቅምን የሚገነባ ስለነበር ጥሩና ቀጣይ ጥሩ ስለነበረ ቀጣይነት ሊኖረው ይገባል የሚል አስተያየት አለኝ። ከዛ በመቀጠል ግን አንዳንድ ስራዎችን ስንሰራ አንዳንድ የሚታዩ ክፍተቶችን ቀጣይነት እንዳይኖራቸው ለማስተካከል ሀሳብ ለመስጠት ነው። የመጀመሪያው መስክ ስንወጣ ስራዎች እንደ ስራዎች ቅለትና ክብደት ወይም ጥልቀትና ስፋት እየታየ የመስክ ቀናት ቢሰጡ፣ ለምሳሌ እንደኛ የልማት ቋሚ የመንግስት ልማት ቋሚ ኮሚቴ የሚሰጠን ቀናት በቂ ባለመሆኑ ስራዎችን በትክክል ሰርተን ለመምጣት አስቸጋሪ የሆነበት ጊዜ ነበር እና የስራዎችን ጥልቀትና ክብደት አይተን ቀኖችን ብንወስን፣ እንዲሁ ዝም ብሎ 10 ቀን ተብሎ የሚሰጠው ተገቢ ስላልሆነ። ሌላኛው የልምድ ልውውጥ በተለያዩ አካባቢዎች ወይም ሀገራት ይደረጋሉ። አንዳንድ አባላት ወይም ሙሉ አባላትም ልውውጡ ስለማያደርግ የልምድ ተሞክሮዎች ተቀምረው ለቀሩ አባላቶች የሚሰጥበት ሁኔታ ቢኖር የተሻለ ነው ለማለት ነው። ሶስተኛው በተለይ በዚህ ዓመት የተደረገው የምርምርና ጥናት ስራ በጣም አመርቂና አበረታች ነበር። ምክንያቱም በፓርላማ አባላትም የተሰሩ የምርምርና ጥናት ስራዎች ጥሩና አጠናካሪ ስለሚሆኑ፣ ነገር ግን ሴቶችም መሳተፍ አለባቸው ብዬ አስባለሁ። ሴቶች በምርምርና ጥናት ቢሳተፉ ጥሩም ስለሚሆን መሳተፍ እንዳለባቸው ጉለት ስላየው ነው። ሴት አባላት በጥናትና ምርምር ላይ ተሳትፈው ጥናት ሲያቀርቡ ስላላየው፣ ከዛ በተጨማሪም ሴት የፓርላማ አባላት በጥናትና ምርምር እንዲሳተፉ ማድረግ ተገቢ ነው ማለት ፈልጌ፣ ሌላው በአጠቃላይ ጥሩ ስራ ነበር እና የሚበረታታ ነው ለማለት ነው። ጨር አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ሪፖርቱን ያቀረቡልን። የዚህ ዓመት የ2015 የእኛ ጉባኤው እና የጽህፈት ቤቱ ምክር ቤቱም ካለፈው ዓመት ጋር ሲነጻጽር እጅግ በብዙ ነገር የተሻለ ነበር። ባለፈው ዓመት አንደኛ እኛም አዲስ ነበርና ለኤንቫይረመንቱ፣
ሁለተኛ ያው የጠንነት ኢንቫይሮንመንት ነበር ብዙ ያልተመቻቹ ነገሮች ነበሩ ዘንድሮ ግን የሰከነ ሁኔታ ያያየን ያለን ስለዚህ ይሄ ደግሞ ካመራሩም ከተቀላለ ከምክር ቤቱ ማንጻር ለውጥ ስለሆነ ይሄ የሚመሰገን ነገር ነው በቀጣይ እንደው ሊማሉ ይገባል ብለን የሚለው ስለሚጠቅመን ነው አንደኛ ይሄ ምክር ቤት አባላት ስነ ምግባር ወደሚቀጥለው አመት ድረስ መሄድ አልነበረበት በተቻለ መጠን በዚህ አመት ቢጸቅ የሚቀጥለው አመት ሄደ መቼ ነው የምንጠቀምበት ነው እኛ እንግዲህ 3 አመት ቀረን 2 አመት ይያልን ስለሆነ በዚህ ስለዚህ ለሚቀጥለው የሚፋጠንበት ሁኔታ ቢኖር በመስክ ስራ በዚህ በክትትልና ቁጥጥር ቅድም በጉድለት ተነስተዋል ለምሳሌ በእኛ የመንግስት ልማት ድርጅት ትልልቅ ድርጅቶች እንደ ንግድ ባንክ እና ኢንሹራንስ ድርጅት ቅድም ሪፖርትም ልካውቁ አለመላካቸው ክፍተት ነው ቢሆንም ማስተካከያው ምንድነው የተካሄደ ተብሎት ባል ይሄ ነው የሚባል ማስተካከያ ያላየ ነው እና ውጤታማ እንዲሆን የማስተካከያ ስራዎች ጠንከር ብሎ ቢሰሩ ሶስተኛ በመስክ ስራ ላይ ያልተቀናጁ ስራዎችን ተመልክተናል የመስክ ጉዞ ከተደረገ በኋላ ለስብሰባ ኑ ተመለሱ ይባላል ስለዚህ ምናልባት የመንግስት ተጠሪ ጽህፈት ቤትና ምክር ቤቱ በመናበብ ቢደረግ አንደኛ ከወጪ አንፃር ይመጣል እንደገና ተመልሶ ይሄዳል የሚለው ነው ሁለተኛ አባላት ላይ ኮምፕሌን የሚታየው ነገር መስክ ድሮ የሚወጣና አሁን አበሉ ራሱ ወዛ ያለው አልጋው ሁሉ አጠቃላይ ነባራዊ ሁኔታን ያላገናዘበ ነሚል እና አለ ኮምፕሌን አለ ስለዚህ ይሄም በቀጣይ ታሳቢ ቢደረግ የሚል ነው በተረፈ ጠንካራ ጎናችንን አጠናክረን ጉድለቶቻችንን በመሞላት ደግሞ የሚመጣው አመት የተሻለ እንደሚሆን ተስፋ አደርጋለን እንኳን ለሰኔ 30 ደረሰን ቴንክ ዩ ይሄ ነገር ካላጠቃልን ነው በጣም ወደ ብዙ ነገር ነው ያለው አይደለም እሺ እናመሰግናለን እሺ አመሰግናለሁ ይሰማል አመሰግናለሁ የተከበሩ አፈ ጉባኤ የተከበራችሁ የምክር ቤት አባላት እድሉን አግኝታችሁ ብታነሱ ያው ግባት ሊሆን የሚችልና ለቀጣይ ስራችን የበለጠ የሚጠቅም ጉዳይ እንደምታነሱ ከተከበራችሁ የምክር ቤት አባላት ምንም ጥርጥር የለውም ግን ያው ጁማም እንደመሆኑ መጠን ሰዓቱም ትንሽ ገፍቷል ጠቅለል ብናረገው ጥሩ ነው ከተከበራችሁ የምክር ቤት አባላት የተነሱት የተከበሩ አምባሳደር ቶፊቅ ያነሱት ስልጣና ለመስጠት ተዘጋጅተን ነበር በበጀት ጥረት ምክንያት አልሄድንበትም ቀጣይ ትኩረት ቢደረግበት የተባለውን እንደ ግባት ወስደነው ቀጣይ ምክር ቤት አባላት ሲመለሱ የበጀት ጥረት ገጥሞ ሊሆን ይችላል ግን አሁን ከሚመደበው በጀት አድርገን እንዴት አድርገን ስልጣናው በወቅቱ ቢሰጥ የሚለውን በመነጋገር የምንፈታ መሆኑን ነው በሪፖርት ላይ መካተት ነበረበት የሰራነው ስራ አለና ተብሎ የቀረበው የተረሳ ጉዳይ ሊሆን ስለሚችል ለጽፈት ቤቱ እንትን ብዬ የሚሟላበት ሁኔታን እናመቻቻለን ማለት ነው ከዛ ሪፖርቱ ሙሉ ይደረጋል የተከበሩ ወይዘሮ ሶስና ያነሱት የመስክ ስራን በተመለከተ የሚሰጥ ጊዜ ላይ ኮምፕሌን አለ በቀደም በአስተባባሪ ኮሚቴም በአማካሪ ኮሚቴም ስንገመግም ያመቱን ስራ እንደ እጥረት ሲነሱ ከነበሩ ጉዳዮች አንዱ ነው እና እሱን ለሁሉም ስታንዳርድ ተመሳሳይ እንትን ከምናስቀምጥ እንደ የቋሚ ኮሚቴ እንደ የስራው ስፋት እንደ የምትሄዱበት ቦታ ርቀት እየታየ ሪዝነብል የሆነ ጊዜ እንዲሰጣችሁ በፊትም ሲነሳ ነበረ ያው ያቅምና እዚህ ያለው የምክር ቤት ስራ እንዳይስተጓጎል በተለይ መደበኛ ጉባኤ እንዳይስተጓጎል ከሚል ሀሳብ ነበረ እንደዛ የተደረገው አይተን ስራን በአግባቡ መስራት የሚያስችላችሁ ጊዜ እንዲኖር የምናደርግ መሆኑን ማንሳት ፈልጋለሁ ሌላ ከውጭ ሀገራት የተገኙ ልምዶችን የተገኙ እውቀቶችን ሼር የመደራረግ ስራ ቢኖር የሚለው እሱም ሊወሰድ የሚገባና በሴቶችን በኩል ይሁን አጠቃላይ እንደ ምክር ቤቱ ከፓርላማ ዲፕሎማሲ ጋር ተያይዞ የሚሰሩ ስራዎች ላይ በጣም ሬሌቫንት የሆኑ ለምክር ቤቱ አባላት የሚጠቅሙ ለየለት ስራ ሁሉም ላይሆን ይችላል ግን ሬሌቫንሲው ታይቶ የሚጠቅም ሁሉም ምክር ቤት አባል ማወቅ ያለበት ጉዳይ ላይ ተጠናቅሮ ቢቀርብ የተባለውንም እንደ ግብዓት ብንወስድ በፓርላማ የጥናት ምርምር ላይ የበቀደሙ ላይ እንግዲህ ሴቶች የሉም ብዬ አላምንም እኔ ነበሩ ለዛም መሰለኝ የተከበራቸው የምክር ቤት አባላት ስታግሮ መርሙ የነበረው
مالت تصوفن بماقرب يمسلنيال اهتي انساچو بزا انجل كن بنوستنا بمودريت بمادرك بتشا سايون بريزنتر سو نو اندي اقربو ادلو ماغنيت አለባچو يتبالون كوستم زگجت نادرك كوديو انيام انفايت سنادرك በዛነት መንገድ የምናይ መሆኑ ለማንሳት ፈልጋለሁ የተከበሩ አቶ ባያብል ያነሱት ከደንብ ቁጥር 6208 ጋር ተያይዞ መዘግየት አልነበረበትም የተባለው አው ትክክለኛ ነው ግን ያው በባለፈው የስራንስን ገመግም ስናነሳ እንደነበረው ከተከበራችሁ የምክር ቤት አባላት በቁጥር 10 ማይሆን ሰው ብቻ ነው ይሄ ቢሻሻል ብሎ ያቀረበው 8 እንደዚህ ሰው ነው ያቀረበው በፐርሰንትስ እና በጣም ይወረደ ከውጭም የመጣ አንትን ያን ያህል መሰረታዊ የሆነ እንትን የሚያመጣ አይደለም because መጀመሪያውኑ ዓለም አቀፍ ህጉ የፓርላማ አሰራር ታይቶ ነው እንትን ሲባል የነበረውና የተወሰኑ በጣም ማይነር የሆኑ ኮሬክሽኖችን ቢሆን ተስተካክሎ አሜንድ ተደርጎ ቶሎ ተግባራዊ መደረግ አለበት የተባለው ትክክለኛ ጥያቄ ነው በሚቀጥለው የመጀመሪያ ስራችን እሱ ይሆናል ማለት ነው መጨረሻ ላይ ማነሳው ክትትልና ቁጥጥር እየተደረገ ባለበት ወቅት በአንታው ያላየናቸው ማለት የሚሰጡት ምላሽ ፖዚቲቭ ያልሆነ ቀርቦም እንትን ለማለት ፍቃደኛ ያልሆኑት ላይ አስተማሪ የሆነ እርምጃ መውሰድ አለብን የተባለው ትክክለኛ ነው የምክር ቤት ትልቁና ዋነኛው ስራው ኃላፊነትን ከተጠያቂነት ጋር ያረጋግጡ ሜድ ስለሆነ በቋሚ ኮሚቴ ደረጃ የተጀመሩ ለምሳሌ ላይቭ አድርጎ ኤክስፖዝ ያደረጉ የመሄድ ተቋማትን ከዛ በባለፈ ሪፖርታቸውን ሪቫይዝ እንዲያደርጉ እንዲመልሱ ውድቅ የማድረጉ እነዚህ እንደተጠበቁ ነው አልፎ ማውንም የከፋ ችግር የሚመጣ ከሆነ በቋሚ ኮሚቴም ደረጃ እኛም በአመራር ደረጃ አይተን በጋራ የማስተካከያ እርምጃ ምንወስድ መሆኑን ለማንሳት ፈልጋለሁ የተከበሩ አሁንም በተጨማሪ ያነሱት መስክ ላይ ያለን መጣራት ሁኔታዎች አሉና እነሱ ቢታዩ የተባለው በጣም አንፎርሲን የሆኑ ጉዳዮች ሲኖሩ አንዳንዴ ወይ መደበኛ ጉባኤ ያልሆነ ወይም ሌሎች አስቸኳይ ሀገራዊ ጉዳዮች ሲኖሩ የተጠራችሁበት ሁኔታ ሊኖር ይችላል በተቻለ መጠን ግን ካላንደር ኑሮን በዛ አግባብ ስራዎችን እየመራን መሄድ የግድ ስለሚል ይሄንንም እንደ ግብአት የምንወስደው መሆኑን ብቻ ለማንሳት ነው በድጋሚ እጅግ አድርጌ አመሰግናለሁ እሺ በጣም አመሰግናለሁ የምክር ቤት አባላት ጊዜ ወስደን ያው ተደጋጋሚ ውይይቶችን አይ ቲንክ ማድረግ ይቻላል ብዬ አስባለሁ በተለይ በአዲሱ አመት በየጊዜው እንደዚሁ መምከር ይቻላል ይሄ የዘንድሮም እንደዛ ያላበር ነው የመጣ ነው ቀደም እንዳነሳችሁት የተሻለ እድገት መኖሩን ያመላክታል የባለፈው 9 ወር እንኳን የምክር ቤቱን ስራ እዚህ ስንገመግም ሁላችን በደም ተነጋግረናል በደም ማስተዋወሰው አንድ 20 ሰው አስተያየት ሰጥቷል አሁን 20 ሰው የሰጠውን አስተያየት ከሞላ ጎደል ምናልባት 75 ከመቶው በደም ማስተዋወሳለሁ ስለዚህ በዛ ያለውን እድገት በደም እናስተዋወሳለን ስራዎች ስራችን ሲጀምር ደግሞ የነበርንበትን ሁኔታን በደም እናቃለን የኛም ሁኔታ ብቻ ሳይሆን አጠቃላይ ሀገራችን ሁኔታ ጭምር በደም እናስተዋወሳለን ስለዚህ በዚህ ደረጃ ዛሬ እዚህ ላይ መድረሳችን ፈጣሪ የተመሰገነ ይሁን በጣም የተሻለ ነገር እንዳለን እንመለከታለን ማለት ነው መስክ ስራን በሚመለከት የመስክ ስራ ላይ እንዳላችሁት ትክክል ነው የመስክ ስራ እንደየቋሚ ኮሚቴው የስራ ባህሪ ለምሳሌ የመንግስት ልማት ድርጅቶችን ብቻ ሳይሆን ግብርና ነው ለምሳሌ ብንወስድ የግብርና ስራ ወቅታዊ ስራ ነው ወቅቱ ዘር ሲዘራ ወይም አረም ላይ ባለ ጊዜ ወይ ሲሰበሰብ እንዴት መታየት ይኖርበታል እንደዚህ አይነት ነገሮች ታሳቢ ያደረገ ማድረግ እንዳለብን መጀመሪያ ላይ የመስክ ስራ በመናቀደበትም ጊዜ ተነጋግረናል ትክክል ነው አንዳንዴ እስከ 10 ቀን እስከዚህ ቀን ብለን አስቀምጠን ኤክሰፕሽንስ በሚኖርበት ጊዜ እና ያለን ነው የተባባል እንደዛ ማረግ ይጠይቃል ትክክል ነው ሁለተኛው ደግሞ እዚህ ያለን መደበኛ ስራ ጋርም በደም ማጣጣም ይፈልጋል ምክንያቱም እዚህ ደግሞ ምናረጋው መደበኛ ማክሰኞ አሙስ ምናረጋው ጉባኤ የተሟላ ኮረሞ የተሟላ እንደው ማረግ ያስፈልጋል ማለት ነው ስለዚህ ቋሚ ኮሚቴዎች መስክ የሚወጡትን ቁጥር መገደብም የሷል ብዛቱንም የቋሚ ኮሚቴዎችን ብዛቱንም መገደብ ይጠይቃል ማለት ነው ስለዚህ የመስኩን ስራም እዚህ መደበኛውንም ስራ ለማጣጣም በሚደረገው ሂደት ውስጥ የሚታዩ ነገሮች እንደሆኑ በአንድ በኩል እንድትገነዘቡ ግን እየተነጋገርን የበለጠ እያጎለበትን እያሻሻልን እንሄዳለን ለማለት ነው። የምርምር ስራን በሚመለከት የምርምር ስራ በጣም እጅግ አስፈላጊ ነው። ይሄ ሶስተኛው ዞር ነው ባለፈው የተከናወነው። በዚህ ምርምር ስራ ላይ በኮሚቴ ሆነው ያገለገሉት እነ ዶክተር እሽመቤት
እና አጠቃላይ ቲሙን በጣም እጅግ አድርገን እናመሰግናለን። ጥናቱ ላይ ተሳተፋችሁትም አንዳንዱ በምን አይነት ፓሽን ሲገልጽ እንደነበረ በደም ስለምናስታውስ ማለት ነው። በተለይ የምክር ቤቱን ስራ ዶክተር ዛጋ እየሳቀ ነው እንዴት አርገው እንዳቀረበ ማለት ነው። ማለት መሻሻል የሚገባውንም የተሻለውንም ሁሉንም በደንብ አርጎ ባላንስ አርጎ ነው ያቀረበው። እና ይሄ በጣም ሊበረታታ ይገባል። የሱም አቀራረብ ሌሎችም እንደዚህ ሴቶችም ሊበረታቱ ይገባል። ማቅረብ አለባቸው ማጥራት አለባቸው ተባለው ጥሩ ነው ለማለት ነው። ግን ስራዎቻችንን ሳይንሳዊ ማድረግ በጥናት ማስደገፍ በምርምር ማስደገፍ የሌሎች ሀገሮች ተመክሮ ማየት እና እሱን ያዘመኑ መሄድ በጣም እጅግ አስፈላጊ ነው። ለምሳሌ ዘንድሮ በሶሻል ሚዲያ በፌስቡክ ስብሰባዎቻችን ላይቭ ማድረጋችን እንዴት ጠቃሚ እንደሆነ ሁላችንም እያየን ነው። ሰውን የሚያሳትፍ መረጃ እንዲደርስ የሚያደርግ ስራውንም የሚያሳይ ነው። ስለዚህ በጥናት እንደዚህ ያስደገፈን እየሰራን ብንሄድ እኔ በጣም የተሻለ ነገር ልናመጣ እንችላለን። ዶክተርም ባለፈው እንዳነሳው ኢመርጂንግ ነው ያለው አይደለም? ኢመርጂንግ ፓርላመንት ነው ያለው። እሱን ወደ ትራንስፎርም ማቲቭ ዚህ ማድረስ አለብን ነው። ስለዚህችን ራዕይ ይዘን መስራት አለብን ነው። ስራዎቻችን ህግ ማውጣቱ ላይ፣ ክትትልና ቁጥጥር ስራው ላይ፣ የውክልና ስራችን ላይ፣ ዲፕሎማሲ ስራችን ላይ እንደዛ ማድረግ የሚያስችል ስራ መስራት ይኖርብናል። ደግሞ ትልቅ አቅም አለ እዚህ። የሰው ኃይል አቅም ትልቅ አቅም አለ። እሱን ማድረግ በልምድም በትምህርትም ትልቅ አቅም ያለ ስለሆነ እሱን እንጠቀማለን ለማለት። ሶስተኛ የስነ ምግባር ደንቡን በሚመለከት እባካችሁን ጥያቄ ብቻ አትጠይቁ ነው የሚለው። አንደኛ በጋራ ስንገመግም እዚህ ኮሚቴ ሆኖ ስራውን የመሩት አሉ፣ ረዳት ፕሮፌሰር ምረቱ አሉ፣ እነ ዶክተር አብርሃም አለ አቃለው እናሰማኛ አሉ፣ ሁሉም የስራውን የተመሩ አሉ። ሪፖርቱን እያቀረቡ የገመገመን በጋራ እያየን የመጣ ነው። ተመክሮ የውጭ ተመክሮም ጭምር እንዲያዩ ለማድረግ ጥረት አድርገናል። የምክር ቤት አባላት ደንብ ስለ ደንቡ ያነሳሉ እንጂ አስተያየት እንኳን አይሰጡም። ምንድን ነው የተፈለገው ነው? ያው በአንድ በኩል አንዳንዴም ግራም ይገባኛል። ደንብ የሚለው ቃል ይጠቀሳል እንጂ ምን እንደሆነ ነው የተፈለገው? ደንቡ ላይ ምን እንደሆነ ነው የተፈለገው? ለምን አስተያየት አትሰጡም ነው? በእግረ መንገዴ ማንሳት ስላለብኝ ነው። ይሄ የተከበረው ወይዘሮ ሎሚም ቅድም ነካ አድርጋ አልፋዋለች። ሀሳብ ካለ አስተያየት ካለ በዚህ ጉዳይ ላይ በዚህ አንቀጽ ላይ ይሄ እንደዚህ ከዚህ ተሞክሮ በመነሳት ከዚህ አሰራር በመነሳት እንዲህ ብናስተካከል ሁላችንም እኮ ተሳትፈን ግባ ሰጥተን የጋራችን ማድረግ ይኖርብናል ማለት ነው። ስምንት ሰው ብቻ ነው አስተያየት የሰጠው፣ ያም የተቀረበውን አስተያየት ስላየን ማለት ነው። ስምንት ሰው ብቻ ሰጥቶ ስምንቱም የሰጠው አስተያየትም ስላየን ነው። ስለዚህ እንትን አድርጉት ማለት ነው። ለዛ ነው እስቲ የበቃ ነገር ሳይሆን እንዴት ዘንድሮ እንደዚህ አሁኑ እናጸድቃለን ብለን ያለው ማለት ነው። ስለዚህ በሚቀጥለው ዓመት መጀመሪያ ላይ ያን ደግሞ ይዘን በጋራ የምንመክረው ይሆናል ለማለት ነው። ስለዚህ ከዚህ በመነሳት አንደኛ ህግ ማውጣት ላይ ቋሚ ኮሚቴዎች የሰራችሁት ስራ እንደተጠበቀ ሆኖ ቅድም ሪፖርቱ ላይ እንደቀረበው በጊዜ የተመሩ ህጎች፣ አዋጆች በጊዜ አልቆ መምጣት አለባቸው። ግማሽ ዓመት የፈጀ አለ፣ አራት ወር ሶስት ወር የሚፈጀ አለ። ከደንቡ ጋር ብዙ ነገር መሄድ ያልቻልነው ነገሮች አሉ። እነዚህን እንደ ህጉ መሰረት አፈጉባኤን አስፈቅዶ እያራዘሙ የሄዱ ቋሚ ኮሚቴዎች እንዳሉ እገነዘባለሁ። ነገር ግን በተቻለ መጠን በጣም በተደራጀ መልኩ እነዚህን በጊዜ ማድረስ የምንችልበትን ሁኔታ ብንከተል በጣም ጥሩ ነው። ሁለተኛ የክትትልና ቁጥጥር ስራችን ላይም በሪፖርቱ ላይ የተቀመጡ ጉዳዮችን ይዘን በሚቀጥለው ዓመት የበለጠ ለማሻሻል የበለጠ ደግሞ ውጤታማ እንዲሆን ለማድረግ የሚያስችል ስራ እንሰራለን የሚል ሙሉ እምነት አለኝ። በጋራ እንደዚህ ተባብረን በጋራ ስራዎቻችን ውጤታማ እንዲሆኑ ካደረግን ምክር ቤቱ ህገ መንግስታዊ ተልእኮን በብቃት እንዲወጣ እናስችላለን የሚል ሙሉ እምነት አለኝ። ስለዚህ ሪፖርቱ ላይ የምናደርገውን ውይይት በዚህ ብናበቃና የስድስተኛው የህዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን በዚህ ያበቃ ሲሆን፣ አንድ ማሳሰቢያ ያለኝ ዳኛ ከዳኞች አስተዳደር ጉባኤ የመጣው ዳኛ ምስጋና ደቢሳ ዶዮ የፌደራል መጀመሪያ ደረጃ ፍርድ ቤት ዳኛ በገዛ ፈቃዳቸው ስራ መልቀቃቸውን ማስታወቂያ ይነገርልኝ ብሏል። ይህን ማስታወቂያ እንድታውቁ በአሰራሩ መሰረት እዚህ ስለሚሾሙ ማስታወቂያ መነገር ስላለበት ነው። ዛሬ እንግዲህ በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 2 መሰረት
የምክር ቤቱ የስራ ዘመን ከመስከረም ወር የመጨረሻ ሳምንት ሰኞ እስከ ሰኔ 30 እንደሚሆን ተደንግጓል። በዚህ መሰረት የስድስተኛ ህዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን በዚህ ተጠናቋል። መልካም ጊዜ እንደሆነ እንመኛለን። ማሳሰቢያ ለተከበራችሁ ምክር ቤት አባላት እንኳን ለሰኔ 30 አደረሰን።